ሰላም ጤና ይስጥልኝ። የኦርቢት ሚዲያ አውትሌት ቤተሰቦች በያላችሁበት የከበረ ሰላምታችን ድረሳችሁ። ይህ የኦርቢት ልዩ ዝግጅታችን ነው። በዛሬው ልዩ የኦርቢት ዝግጅት ብልጽግና ሰሞኑን ለባለስልጣናቱ እየሰጠ ባለው ስልጠና ዙሪያ የሚያጠነጥን ይሆናል። ይሄውም የህልም ጉልበት ለእመርታዊ እድገት በሚል ስልጠና ለአመራሮቹ ያቀረበው ጥያቄ በእነኛ ጥያቄዎች ዙሪያ ነው የምንወያየው። እና እንግዲህ ለዛሬው ይዤ የቀረብኳቸው እንግዶች አቶ አሸናፊ አብርሃም የፖለቲካ ተንታኝና የሰብአዊ መብት ተሟጋች ተቀማጭነቱን አሜሪካ ያደረገ በኢትዮጵያ ፖለቲካዊ ጉዳዮች ላይ የሰላ አስተያየት ትችት በመስጠት የሚታወቁ፣ እንደዚሁም ዶክተር ታመነ አዲሴ የፌዴራሊዝም ተመራማሪ በፋርማሲ ዶክትሬት ያላቸው በፐብሊክ አድሚኒስትሬሽን እና በፖሊሲ ጥናት ማስተርስ ዲግሪ እንደዚሁም የፒኤችዲ ካንዲዴት እዛ ፌዴራሊዝም እና ጋቨርነንስ ማስተርስ ያላቸው እንግዲህ በጣም በሳል አስተያየት እንደዚሁም ጥልቅ ትንታኔ በመስጠት የሚታወቁ ኢትዮጵያዊ ምሁር ናቸው። ቆይታችሁ ከኛ ጋር እንዲሆን በአክብሮት እየጋበዝኩኝ በቆይታችሁ እንግዲህ ለአሸናፊም ይሁን ለዶክተር ታመነ ያላችሁን ሀሳብ አስተያየት በአስተያየት መስጫ ሳጥን ላይ ብታሰፍሩ እኔ ቀጥታ ወስጄ ጥያቄዎቹን ሀሳባችሁን እዚህ አጋራለሁ። ከኛ ጋር በዚህ መልክ መሳተፍ ትችላላችሁ። የተከበራችሁ አድማጭ ተመልካቾቻችን እንግዲህ የብልጽግናው ስርዓት የህልም ጉልበት ለእመርታዊ እድገት በሚል የሰጠው ጥያቄ ዛሬ እኔ እንግዶችን የሚጠይቀው እናንተ በብልጽግና አመራሮች በባለስልጣኖቹ ቦታ ብትሆኑ ምን ትመልሱ ነበረ? ያለው ነባራዊ ሁኔታ በመሬት ላይ የሚታየው ተጨባጭ ሁኔታ የኢትዮጵያ ተጨባጭ ሁኔታ ከምትመልሱት መልስ ጋር ሊታረቅ ይችላል ወይ? በብልጽግና ቦታ ሆናችሁ ስትመልሱ ማለት ነው። እንደሌላ ኢትዮጵያዊ፣ እንደ ገለልተኛ፣ እንደ ነፃ ኢትዮጵያዊ ሳይሆን በብልጽግና አመራር ቦታ ራሳችሁን አድርጋችሁ ብትመልሷቸው ይታረቃል ወይ ከነባራዊ እውነታ ጋር በሚለው ሀሳብ ነው መነሻ አድርገን የምንወያየው። ጥያቄዎቹ በተለያየ 27 ጥያቄዎች ናቸው የቀረቡላቸው ለአመራሮቹ። እኛ እነኚህን ጥያቄዎች በጭብጥ አድርገን ሁሉንም ጥያቄ አንድ በአንድ ሳይሆን በጭብጥ አድርገን ነው የምንመለከተው። እና ከኢኮኖሚ አንጻር፣ ከምግብ ዋስትና እና ከኢኮኖሚ አንጻር ብልጽግና የሚከተለው ስትራቴጂ እና ፖሊሲ ምንድን ነው ይመስለው? መሬት ላይ ያለው ተጨባጭ ሁኔታስ ምንድን ነው ይመስለው? ከውጭ ግንኙነት እና ከዲፕሎማሲ አንጻር የብልጽግናው ስርዓት እየተከተለ ያለው ፖሊሲ ምን ይመስላል? ያስመዘገበው ውጤትስ ምንድን ነው የሚለውን ነገር እንመለከታለን። ከሰላምና ጸጥታ አንጻር እንደዚሁም ከፓርቲ አደረጃጀት እና ከርዕዮተ ዓለም አንጻር አድርገን እንግዲህ በእነኚህ ጭብጦች ስር ነው የምንመለከተው። እንግዲህ የተከበራችሁ አድማጭ ተመልካቾቻችን ጥያቄ ሀሳብ ካላችሁ እንድታሰፍሩ በዚሁ አጋጣሚ ጋብዛለሁ። አሸናፊ እና ዶክተር ታመነ እንኳን ደህና መጣችሁ። ሰላም ናችሁ ወይ? ደህና ይስጥልኝ ጄጄ፣ እንዴት ነህ? ደህና ነህ ወይ? ድምፅ ይሰማል? አይሆን ውድ እንግዳችን ደግሞ ዶክተር ታመነም ሰላም ጤና ይስጥልኝ። ባለፈው ጥሩ ጊዜ እንደነበራችሁ አይቻለሁ ከአንተ ጋር። በጣም ብዙ ሰው ወደውታል፣ እኔም በጣም ወድጀዋለሁ እና በድጋሚ በዚህ መልኩ ስለተገናኘን በጣም ደስ ብሎኛል። ውድ የኦርቢት ሚዲያ ቤተሰቦች ከኛ ጋር መልካም ጊዜ፣ ጥሩ ጊዜ መማማር እንደሚኖር ተስፋ አደርጋለሁ። ላይክ፣ ሼር እና ሳብስክራይብ በማድረግ አጋርነታችሁን አሳዩን፣ ተደራሽነታችንንም አስፋፉልን እንላለን። መልካም ቆይታ እመኛለሁ። ታንክ ዩ። ታሜ ሚዩት ነህ? ታሜ ድምፅ አይሰማም። ሹር ያይቆብ ስለጋበዝከኝ በጣም አመሰግናለሁ። አይ ሆፕ ጥሩ ጊዜ እንደሚሆነን ተስፋ አደርጋለሁ። መልካም እንግዲህ መቼም ጥሩ ጊዜ እንደምኖረን ቁም ነገር እንደምንገበያይ አድማጭ ተመልካቾቻችንም ከዚህ ውይይት በርካታ ጠቃሚ ነገር እንደሚገበዩ ተስፋ አደርጋለሁ። ምክንያቱም የብልጽግናው ስርዓት እንግዲህ ያነሳቸው 27ቱ ጥያቄዎች በነገራችን ላይ የፓርቲውን ስዕል የሚያሳዩ ናቸው። ምን አይነት ሁኔታ ውስጥ እንዳለ፣ ምን እንደሚከተል የሚያሳዩ ናቸው በጥቅሉ። እና በእነኚህ ጉዳዮች ዙሪያ እንግዲህ የራሳችንን
ገለልተኛ ሆነን እንደ አንድ ኢትዮጵያዊ ከፓርቲው እንትን ውጪ ማለት ነው ከፓርቲው ውጪ ሆነን ራሳችንን ግን ብልጽግና ሆነን ብንመለስ ይታረቅልናል ወይ ከነባራዊ ሁኔታ ጋር ምንመልሰው ምንላሽ በሚለው ይሄ ነው የምንመለከተውና እስኪ መጀመሪያ ከእንትን የምንነሳ አሹ መቼም አንተ ከቤተኛ ስለሆንክ ካንተ ብጀምርና በኋላ ወደ ዶክተር ታመ ሄዳለሁ እስኪ ከኢኮኖሚ እንትን እንነሳ ብልጽግናው በኢኮኖሚ ዘርፍ የሚከተለው ፖሊሲ እና ያስመዘገበው ውጤት ምን ይመስላል ከሚለው የቀረቡ ጥያቄዎች ምን ይላሉ መሰለህ በዋናነት እኛ እንግዲህ ሁሉንም ጥያቄ ሳይሆን ዋና ዋና ነጥቦች ላይ እናተኩረውና የምግብ ሉዓላዊነት የብልጽግና ቁልፍ አጀንዳ ነው ወይ አንደኛ አሹ ይሄንን እስኪ የምግብ ሉዓላዊነት ማረጋጋት የብልጽግና ፍርዓት ቁልፍ አጀንዳ ነው ወይ የምግብ ሉዓላዊነት ግቦችስ አሉት ፍርዓት ከዛ ምን እየሰራ ነው ከእንትኖቹ አንጻር የምግብ ሉዓላዊነትን ከማረጋጋት አንጻር ፍርዓቱ እንግዲህ አንዴ በስንዴ ሌላ ሌላም የሚላቸው ነገሮች አሉና ይሄንን ለማረጋጋት እየተሰሩ ያሉ ስራዎች ብሎ የሚጠቅሳቸው ነገሮች አሉ። እንዴት ይታያሉ እነኚህ ስራዎች አሽ ባንተ ዘንድ? እስኪ በእነኚህ እንነሳና እያሰፋን እንሄዳለን አሽ። አመሰግናለሁ። ያው ከዚህ በፊትም የተለያየ ርዕስ እየሰጠ ብልጽግና ለአባሎች ስልጠና ሰጥቻለሁ ወይም እየሰጠው ነው ሲል በተደጋጋሚ አይተናል። ነገር ግን አይ ቲንክ የስልጠናውንም ሆነ የግምገማውን ሆነ ውጤት መልሶ ሪቫይዝ የሚያደርጉ የሚያዩትም ኢምፓክቱንም አናሊሲስ የሚያደርጉ አይመስለኝም። በእርግጠኝነት ማሰብ የሚቻለው ያንን ነው። ከዚህ በፊት ምንድነው አሁን የህልም ጉልበት ለእምርታዊ ለውጥ ኦር እድገት ምናምን በሚል ርዕስ ነው ያደረጉት። ከዛ በፊት ወደ እዳ ምንዳ ከእዳ ወደ ምንዳ ብሎ ነበር እና ከእዳ ወደ ምንዳው የት ደረሰ? እዳው ተከፍሎ አልቆ ነው? ምንዳው እንግዲህ ምንዳ ማለት የደሞዝ ማለት ነው አይደለ? ውጤት ሰክሰስ ማለት ነው። እና ያንን ሰክሰስ አቺቭ አድርጎ ነው እንግዲህ ስትራቴጂክ ሌቭል ሊደርስ በየደረጃው መጥቶ ሲሪየስ የሆነ ስልጠና ወስዶ ወደ መሬት ሄዱ ማለት ያን ስልጠና ተግባራዊ አድርጎ ግብረ መልስ አምጥቶ ገምግሞ እንደ አገርም ደረጃ ያስኬት ምንድን ነው የሚለው ይሄ የማኔጅመንት ሀሁ ነው። ሞኒተሪንግ፣ ኢቫሉዌሽን፣ ፕላኒንግ፣ ኦርጋናይዚንግ ይሄ የማኔጅመንት 101 ነው። ስለዚህ ምንድን ነው ማኔጅ እየተደረገ ነው አገር ለሚለው እኔ በጣም ግራ ነው የሚያጋባው። ሶ ያ ብቻ አይደለም፣ የተለያዩ ስልጠናዎች ተሰጥቷል። በነዛ ስልጠናዎች ሀብት ባክኗል። በጣም ብዙ በጀት ተመደቡባቸው፣ ብዙ ውስኪ የተራጩባቸው ኤክስትራ ቫካንት የሆነ በጣም የሀገር ሀብት የወደመባቸው ናቸው። ግን ኢን ሪተርን ምንድን ነው የተገኘው? ይሄም ምንድን ነው አንድ ነገር ኢንቨስት ስታደርግበት ኦን ሪተርን ነው ሪተርን ኦን ኢንቨስትመንት የሚባል ነገር በዛ ባወጣኸው ወጪ ልክ ምን ውጤት አገኘ? it could be qualitative quantify ላታረጋው ትችላለህ። ገባ? ማህበረሰብ ውስጥ ምን አይነት ኢምፓክት አምጥቻለሁ ልትል ትችላለህ። በስራ ስነ ምግባር ላይ፣ በስራ ባህል ላይ፣ በጸረ ሙስና ትግል ላይ የተለያየ ርዕስ ልሰጥ ትችላለህ። ይሄንን አምጥቻለሁ የምትለው የሆነ ነገር አለ ወይ የሚለው ነገር በጣም መሰረታዊ ነው። እና ያ የለም። ያ በሌለበት ምንድን ነው ነው ምንድን ነው እየተደረገ ያለው? ምንድን ነው እየሆነ ያለው? ሶ አሁን የአሁኑ ስልጠና የህልም ጉልበት እንግዲህ የህልም ያው ህልም ማለም በብዙ ጊዜ ህልም አለኝ ማለት በጣም በመጥፎ የሚታይ ነገር አለም። ህልም አንድ ሰው ህልም አለው ማለት ግን ሞር ኦፍ ራእይ ማለት ቪዥን ማለት ነው ለማለት ፈልገው ይመስለኛል። ቪዥነሪ ቪዥን ያለው ሰው አርቆ የሚያስተውል አርቆ የሚያይ ነገን አሻግሮ የሚያይ እንደማለት ነው። ሶ ለነገ ለትውልድ ለጀኔሬሽን የዛሬ ዓመት የዛሬ 5 ዓመት የዛሬ 10 ዓመት ታስታውስ እንደሆነ የእድገትና ትራንስፎርሜሽን እቅድ ተብሎ በኢህአደግ ጊዜ የ5 ዓመት የ10 ዓመት በኃይል ዘርፍ እዚህ እንደርሳለን፣ በመንገድ ዘርፍ እዚህ እንደርሳለን፣ አርሶ አደሩ አሁን በነፍስ ወከፍ የሚያመርተው
per hektar ይሄን ያህል ኩንታል ከሆነ በአምስት ወር በመናምን አመት እዚህ እንደርሳለን ተብሎ ነው ሲታቀድ በጣም ትክክለኛ አሰራርም ያ ነው ዛሬ የለም እኮ የምግብ ዋስትና ማረጋገጥ ይሏል በቋንቋው በቃ ያወሩዋል ምናባዊ የሆነ ነገር ሁሌ ማለት ነው ሁሌም ሲያወሩ ምናባዊ የሆነ ኢሉዥን እንትን በደንብ አንተ ማትደርስበት ወይም እንዴት ስት ለምትለው መልስ የለለ እመን ነው ገባ እንዴት ሚለውን ለማወቅ ከፈለክ እመን ከዛ ይሆንልሃል እንደዛ ከሆነ እመን ይሆንልሃል ከሆነ ቸርች ነው መክፈት ያለበት ፓርላማ ምን ያደርጋል ሰው እውነቴን ነው ቤተክርስቲያን ውስጥ የአምልኮ ስነ ስርዓት አለ እግዚአብሔርን ማመንና በዛ እምነት ተደግፎ ገባ እግዚአብሔር በእምነት አምር ሊያደርግ ይችላል ነው ዛ አሁን የመንግስትን አሰራር እመን ይሆንልሃል በማለት ይሆናል ወይ ነው ኢትዮጵያውያን እንደዛ ነው የሚያምኑት በዛ መልኩ ነው አገሪቱ የምትበለጽገው በዛ መልኩ ነው ለውጥ የሚመጣው የሚለውን ነገር ሲሪየስሊ በጣም በእናየው ጥሩ ነው እኔ አሁን አንዳንድ ጊዜ ሰዎች እስቲ ፖዚቲቭሊ እኔና የሆነ ድል እንስተውና የሆነ 6 አመት እኮ ተሰጠ ከኢሉዥን ወደ ኢሉዥን የሆነ ምናባዊ የሆነ በቃ ግራም ያጋባ ተከላይ ሚኒስትሩ እንደዚህ ሰብስቦ እኮ የሚያወራቸው ነገሮች እኮ ግራም ያጋቡ ነው እነቴን እኮ ነው አንደኛ አገሪቱን አያውቁም ወይ አገሪቱ ስታንዳርድ በኢትዮጵያ ስታንዳርድ ነው ወይ የሚያወሩት የሆነ በአርቲፊሻል ኢንተሊጀንስ ዓለም እንደዚህ ምናምን ሄዶ እንደዚህ በቃ ወደፊት ይላል አሁን የኢትዮጵያ ትሬት እሱ ነው ወይ አሁን ሰርቶ ምግብ ለመብላት አርቲፊሻል ኢንተሊጀንት ወይም ኮምፕሊኬሽን የዓለምን እንትን ማውራት አሁን እዛ ትሬት ውስጥ ነን ያለ ነው እንትን አሁን ሳይንቲስቶች የደረሱበት የእርግጥ ደረጃ የአንድን ሰው አንገት ቆርጦ የሌላ ሰው ቦዲ አንጥቶ ምናምን እየተሞከረ ነው ይላል እንዴ what is the point ከየደረጃው ከየወረዳው ከየዞኑ የመጡ ሰዎች what they gonna do with this ምንድነው ሄዶ በዛ ንግግር ምንድነው መሬት ላይ የሚያረጉት የሰው አንገት ቆርጦ በትኩስ ሬሳ ላይ ሌላ እንትን አርጎ ማድረግ እንደሚቻል ፕራክቲካሊ ሊሰሩ ነው ሶ በጣም በውሸትና ምናባይ በሆነ በማይገባው በማንረዳው ምትሃት የሆነ ተበለጽጋለች ወደድክም ጠላህም سنባል ከርመናል አሁንም ያው ነው በተጨባጭ ምን የሆነ ነው የሚለው ማየት ደሞ ጥሩ ነው ኦኬ ተበለጽጋለ ነው በወሬ እንግዲህ በህልም አሁን ወሬ ውሸቱ ማጭበርበሩ ወደ ህልም ተቀይሯል በህልም ተበለጽጋለ ነው በተግባርስ ነው በህልምማ ያው አባባል እኮ አለን ጥሩ አባባል በህልም ዳሃ ቅቤ ይጣጣል ነው አይደል የሚባለው በህልሙ በሆኑ ስለማያገኘው ሰው በህልም ሰው አገኘ በህልም በለጸገ በህልም የሆነ ነገር ሆነ what is the point ነው ምንድን ነው የሚያደርግለት happiness ስሪያችን ነው ያሉት happiness ምናምን እንዴ ያዕቆብ አንተ ስትነትን ሰምቼዋለሁ እና ደስታ ሰው ሳይበላ ደስታ አለ ወይ ሆዱ እየተራበ እርጥባ ለሱ እሱ የሰራው ፋንቴና መናፈሻ ሄዶ ሰው ደስታ አገኘና ራቱን ይረሳል ምሳውን ቁርሱን ሳይበላ እዛ ሄዶ ያንን ስለበላ የሚለውጠው ነገር አለ ጠብ የሚል ነገር ላንጀቱ እና ምናባዊ ነው ምንም ግራም ያጋባ እነዛ ሰዎች ባከኑ ነው እንጂ ሰለጠኑ አትልም ያው አብዛኛው እንቅልፍ ላይ እንደነበሩ የተሰራጩ ሚዲያው ላይ የተሰራጩ እንትኖችን አይተናልና አንዳንዶች እንደው ህልም ላይ ነው እያሉ ያሾፉባቸው እንደነበር አስታውሳለሁ እና ሚሰሩ ስራዎች ምናያቸው ፕራክቲካሊ እንግዲያ በሰፊ ሀገሪቱ ክልል ውስጥ ጦርነት ውስጥ ነው አለመረጋጋት ውስጥ ነው ግብር መሰብሰብ አልተቻለም እርሻ ማዳበሪያ ማዳረስ አልተቻለም በዛ ሁኔታ ከየት ነው እድገት የሚመጣው አንድ ሁለተኛ ስንዴ ኤክስፖርት አደርጋለሁ ወደዳችሁም ጠላችሁም ስላለ ስንዴ ከውጪ አሁንም እያስገባ እንደሆነ እንሰማለን የመጣውን ስንዴ አስፈጭተው ልኮ ኤክስፖርት አደርጋለሁ ያው ቃሌን አክብሬያለሁ ለማለት የኢትዮጵያ ህዝብ መሬት ላይ የሚሆነውን ነገር ያውቃል ማለት እያየ የስንዴ ማሳዎች ላይ አንዳንድ በተለይ ኦሮሚያ አካባቢዎች ላይ ስንዴ በስፋት ተመርቷል እውነት ለማውራት ማለት ነው ታስፋይ ስንዴ መመረቱ ጋር ምንም እንትን የለኝም እኔ ያኔ ስንዴ ብቻ ዝሩ ብሎ ገበሬዎችን ሲያስጨንቅ እንዴ
በቃ የጤፍ ዋጋን 10 ሺህ ሊያስገባ ነው ብዬ ባለፈው ከ ኤርሚያስ ጋር ባደረጉት ኢንተርቪው በቃ በአጭር ጊዜ ውስጥ ጤፍ 10 ሺህ ብር ሲገባ ታያለ ብዬ አውራው ማለት ነው because ስንዴ ቦታ ማለት ማሳ እንደ አገር የሚታረሰው ኢን ሚሊየንስ ኦፍ ሄክታርስ እስከዛሬ እየታረሰ የነበረ ነው ፍጹም አዲስ ድንግል መሬት በዛ ደረጃ ሚታይ ሰፊ የሆነ ኢንቨስትመንት ኢትዮጵያ ውስጥ ካይድ አላየንም ከየት ማን ያረጋል የሆነ ያለው ነገር የሚታወቅ ስለሆነ ማለት ነው ሰው ከየት ይመጣል ነው አንተ ገብስ በመሰራበት ቦታ ላይ ስንዴ ስለዘራ ጤፍ በመሰራበት ቦታ ላይ ስንዴ ስለዘራ ጂዲፒ ይጨምራል ወይ ነው ቀያየርክ ኦኬ በብዛት በቆሎ የሚመረተውን ከልክለ ጤፍን አመረትክ እንዲያውም በቆሎ የተሻለ ይሰጣል በሄክታር ማለት ነው ከጤፍ በላይ በጣም ብዙ ኩንታል ነው የሚሰጠው በቆሎ ሶ ስንዴ ለምንድን ነው ያንን ኢምፖርት ሳብስቲቲዩት የዶላር እጥረቱን ዶላሩን ለጦርነት ለማዋል ዶላር በጣም እጥረት አለ ስንዴ ደግሞ ከውጪ በገባ ቁጥር ብዙ ዶላር ይበላል ስለዚህ እዚ ያለው ሰው በጤፍ ኑሮ ውድነት ቢሰቃይም ያ ዶላር በመቆጠብ አንፃር ከውጪ የሚመጣው ስንዴ በመጠኑም ከቀነሰ ኢምፖርቱ ከቀነሰ ይጠቅማል በሚል ስንዴን በስፋት እንትን ያረጋል ለዚያም ኦሮሚያ ክልል ላይ ሌላ ቦታ የለም ሶ ዌር ከየት ነው የሚመጣው እና በምግብ ዋስትና ዜጎችን ዛሬም ድረስ በሚሊዮን የሚቆጠር በረሃብ ከደሃ ድህነት ብርቅ በሆነባት ሀገር ኢትዮጵያ እኮ ድህነት ብርቅ ነው ምክንያቱም ደሃ ሆኖ መኖር ራሱ ጌጥ ሆኗል የደሃ ነው አሁን እንግዲህ ሶስተኛ ደረጃም እንዳይመጣ አላቅም የደሃ ያለባት አገር በአለም ላይ በፖፑሌሽን አብዛኛው በሚሊዮን በትልቅ ፖፑሌሽን ይዛ ደሃ በብዛት ያለባት አገር በኢትዮጵያ አንደኛ ነች በአለም ሪፖርቱ ይሄ ነው በዚህ አመት ነው ወጣው UNDP ነው ወጣው አይደል ሌላ ምንም እኮ ወደዚህ ማለት የቱ ነው ምንዳው የታለ እሺ ያኔ ምንዳ ብሏል አይደል ምንዳው አሁን አይደርስም እንደ የዛሬ 6 ወር ኦር አመት የተደረገው ምንዳ ወደ ድህነት ነው እንደሚጨምረው አይቀንስም እንዴ ሉክ እየጨመረ እኮ ነው ድህነት እየጨመረ ነው የአገሪቱ ጉስቁልና እየጨመረ ነው ሁሉ ነገር እየጨመረ ነው ዛሬም ኢትዮጵያ 8% አድጋለች ይላል ኦኬ ግራናውም ያጋባው ዘ ሪቨርስ ኢስ ትሩ ባይ ዘ ዌይ አድጋለች ካለ ተጎሳቁላለች እመርታ አመጣለው ካለ አጎሳቁላታል አይነት ነገር ነው በቃ አብይ የሚለው ነገሮች በሙሉ በተቃራኒ ነው የሚወሰዱት ትክክለኛ ሚኒንግ የሚሰጡት በተቃራኒ ሲሆን ነው ሶ የህልም ጉልበትም የተባለው እንግዲህ ባይዘው ስለ ህልም የተነሱ ምናልባት ታምሄ ይጨምርባቸዋል እኔ ግን ግራ የገባኝ የእንትን ህልም ራእይ ህልም ምንድን ነው የህልም ራእይ ነው የህልም ሶሪ የህልም ኦ ማይ ጋድ በቃ ይኸውልህ አሹ ይኸውልህ እስከ አንድ ላይ እንትን ትይዘዋለ ያው በስልጣናው ላይ ጠቅላይ ሚኒስትሩ የህልም አይነቶችን ሲያብራራ ነበርና መነሻቸውንም ሲያብራራ ነበር ቅጀት የሚለውንም ነገር አንስተዋል በርግጥ አንድ ነገር ረሳው ይመስለኛል ምኞት የሚባል ነገር ረስቷል እዛ ውስጥ ምኞትም አንድ ፓርት መሆን ነበርበት ያስባለው አንድ ኮንሰፕት ማለት ነው ምክንያቱም አሁን የገጠር ኮሪደር ብለው ሰሞኑን ትናንት ወዲያ ጀምሮ ሲለጣጥፉ የማየው ነገር ቢሆን እንደዚህ አይነት አንድ የገጠር ቤት እንደዛ ቢሆን የሚል በኮምፒውተር እንትን ያለ የተፈጠረ ኮንሰፕት ማለት ነው። አንድ የገጠር አባወራ በቤት ውስጥ መኖር ያለበት አንድ ላም፣ እንቁላል የምትል ዶሮ፣ አንድ የወተት ላም፣ ሌሎችም አድርጎ የተመቻቸ ለህፃናት መጫወቻ ያለው እና በኮምፒውተር የተሰራ እንትን አለ፣ ቤት አለ። እንደዛ ቢመስል ምን ይመስላል የገጠር ኮሪደር ከተሰራ በኋላ በሚል ነው። ስለዚህ ምኞት የምለውም አንድ ኮንሰፕት መሆን ያለበት ይመስለኛል። ስልጣናቸው ውስጥ ግን አላስገቡም። ስለዚህ እስኪ እንደው ይሄ ህልም ስል ምን አይነት ህልም ነው የሚከተለው? ይሄ ሰውዬ ደሞስ የተሰነደና የተተነተነ ነው ወይ? ስታየው እንደው በድንገት ለሱ የሚከሰት ናቸው ወይስ ህልሙ እኮ ቀርቦ ቢተነተን ችግር የለውም? እንደ ቪዥን ከሆነ ማለት ነው ቀርቦ ተተንትኖ ተተችቶ ይሄ ጥሩ ቪዥን ነው የጋራችን ሊሆን ይችላል አምነንበታል እንተገብሯለን ማለት እንችላለን። ግን ያልተተነተነ ያልታወቀ
እሱ በድንገት የሚተገብራቸው ማለት ነው። ከዛ ጋር አያይዘ እስኪ አሁን ትናንት ካቀረባቸው የህልም አይነቶች አንደኛ የህልም ያቀረበው የህልም አይነት ለብቀላ የምታስበው አለ አይደል? ለጠላት ጠላት ጠላት ብለ ለብቀላ የምታስበው የህልም አይነት፣ ለህልውና የምታስበው የህልም አይነት እና ለልዕልና ብሏል። ለልዕልና ለብቀላና ለህልውና የምታደርገው እና የህልውናው ጥሩ አይደለም የብቀላውም ጥሩ አይደለም ብሏል። እሱ ነው የሚተነትነው። እንግዲህ ከየትኛው እንትን እንደሆነ አላውቅም እነ ሶርሱ። እስኪ እንዴት ታያቸዋለ ያሹነኝ ይህን ወደ ታመ በኋላ ስለ እነዚህ ነገሮች ስለ ህልም ታይፕ ኦፍ ህልም ብዙ ማውራት አልፈልግም፣ ግን ቅድም ሳውራ ሳልደመድም ያቋረጥከኝ ከኢኮኖሚ አንጻር መሬት ላይ ምን እየሆነ ነው የሚለውን ነገር ማየት በጣም ጠቃሚ ነው። ከኢኮኖሚ አንጻር አርሶ አደሩን ይደግፉ ተብሎ ኤክስቴንሽን ባለሙያዎች ተብሎ በየቀበሌው ተመድቦ ነበረ ሰራተኞች እና ፒኤ ይባላሉ፣ ዴቨሎፕመንት ኤጀንት ይባላሉ። መሬት ላይ እያንዳንዱን አርሶ አደር ሞዴል አድርጎ ያን ሞዴል አርሶ አደር ምርጥ ተሞክሮውን ሌሎች ሼር እያደረጉ እያንዳንዱ ፐር ሄክታር የሚያመርተውን ምርት በኩንታል የተወሰነ ለማሳደግ ማለት ነው። ያ ደግሞ ግራስ ሩት ላይ ኤቭሪዌር መሬት ላይ የሚሰራ ስራ ስለሆነ በአገር ደረጃ ጂዲፒውን ቡም የሚያደርግ ነው። ይሄ ነው ስራ እኮ ይሄ ነው መሬት ላይ የሚሰራው ስራ ይሄ ነው። እሱ አየር ላይ የተንጠለጠለ መዋቅር ላይ ወደ ታች የማይወርድ ነገር ስለሚሰራ ነው፣ ሰውየው ራሱ ስለሚሰራ። ሶ በዛ ምክንያት እነዛ ዲኤ የሚባሉ አሁን የሉም፣ በትኗቸዋል፣ በጀት ከልክሏል። ይሄ ትልቅ መሰረታዊ የሆነ የተገነባን ነገር እያፈረሰ እንዴት ነው አንተ ኢኮኖሚውን ከምግብ ዋስትና አንጻር ማረጋገጥ የሚቻለው የሚባለው? እንደተባለው ማዳበሪያ በየጊዜው ፎሎ አፕ አይደረግም። ገበሬዎች ማዳበሪያ ያለ አግባብ ይሰጧቸውና በእዳ መልክ መልሶ ገበሬውን በሬውን እየሸጡ እያረስ ሀራስ እያደረጓቸው እየተበደሉ ነው ያሉት። ስለዚህ በመሬት ላይ በተጨባጭ ያለው ነገር ያንን አያሳይም ነው አንደኛ ይሄን። ሌላው ከማህበራዊ ልማት አንጻር እንግዲህ አስብ፣ ማህበራዊ ልማት ማለት በስፋት የሚዳስሰው የሶሳይቲውን አጠቃላይ ነገር ሆኖ ግን ትምህርትና ጤና የማህበራዊ ዘርፍ ክፍሎች ናቸው። ትምህርት እንዳለ ከዩኒቨርሲቲም ሰው እንዳይገባ ታግዶ ዩኒቨርሲቲዎች የማስተማር አቅማቸው ፖቴንሻሉ እያላቸው ቅበላቸውን በሙሉ ዘግቶ መምህራንን ቀንሶ በተለያየ ቦታ ደግሞ በተለያየ ቦታ በጦርነት ምክንያት ተማሪዎች በሚሊዮን የሚቆጠሩ የአገር የትውልድ የአገር ነገ አሴት የሆኑ ማለት ነው፣ ነገ አገር ተረካቢ የሆኑ በእውቀት እየተገነቡ እየተማሩ ራዕይ ይዘው ህልም ማለት እኮ ይሄ ነው። የእነዚህን ህልም እኮ እያጨለምክ ዩኒቨርሲቲ ሊገቡ የሚችሉ ራዕይ ያላቸው ህልም ያላቸው ኢንጂነር ሆናለሁ ዶክተር ሆኜ አገሬን አገለግላለሁ ህዝቤን አገለግላለሁ የሚሉ ሰዎችን ህልም እያጨለመ ነገር ግን ህልም የህልም ጉልበት ይልሃል የሚያወራውና በተጨባጭ የሆነ ያለው ዘ ሪቨርስ ኢስ ትሩ ተቃራኒውን ነው። ስለዚህ ህልም እንደዚህ አይነት ህልም እንደዚህ አይነት ህልም የሚባል ነገር የለም። ዝም ብሎ በምናቡ የፈጠረውን አንደኛ ማደናገር ነው ስራው። በቃ ድንግዝግዝ እዛው ኮንፊውዥን ውስጥ ገብቶ ይወጣል ሰው። ከዛ ጥሩ ሆቴል አርፎ ይበላል ይጠጣል፣ አበሉ ይከፈለዋል፣ they don't mind። ከዛ ይሄዱና እነሱ ተመሳሳይ ድንግዝግዝ ነው። ሶ ይሄ ነው እኔ ለማለት የምፈልገው። ብዙ በዚህ ጉዳይ ላይ ከዚህ በላይ ማለት የምችል አይመስለኝም። እሺ፣ አመሰግናለሁ። እንግዲህ አሹ፣ ስለዚህ አንተ አሁን ብልጽግናዎችም እንግዲህ ይሄ የተፈተኑት ፈተና ነው። በእነሱ ቦታ ሆነ ይህንን ስታይ እንግዲህ ይህንን ይመስላል። ስለ የምግብ ሉዓላዊነት እያለ ስንዴ፣ ሩዝ እያለ ፍራፍሬ እያለ የሌማት ትሩፋት የሚባሉ ነገሮችን እየቆጠረ ይህንን እያደናገረ ይገኛል። እና እንግዲህ አንድ ሌላ ጥያቄ ምናልባት ይሄ የኮሪደር ልማት አንድ ሰው ዘርፈ ብዙ አገራዊ ችግሮች እያሉ ለምን የዳቦ ጥያቄ ሳይመለስ
የኮሪደር ልማት ለምን አስፈለገ የምልም ሐሳብ ያነሳል። አንዱ ጥያቄ እሱ ነውና እስኪ እንደው እንዴት ካድሬዎቹን እንዴት ሰው እንድብጠይቃችሁ ምን ትመልሳላችሁ ነው ያላችሁ ካድሬዎቹን። ሶ አሽ እንዴት ታየዋል አንተ የዛ ካድሬ ቢትሆንና ኡነታውን ታቃለ ህዝቡ የዳቦ ጥያቄ ይቅደም ይያለ ነው። ስለዚህ እንዴት አርገ ታታላለህ እስኪ እንዴት ትመልሳለህ ሳይሆን እንዴት አርገ ትሸውዳለህ ብለን እናስቀምጥ ቦታ ሆነ ማለት ነው። አሁን እኮ ማለት ሚክሸወድም ያዳምጥም እንደሚያረግ ምጭበረበርም ሰው ኖ ሞር እኮ ሰው ያለ አይመስለኝም እኔ በዚህ ሁኔታ ማለት ነው። ምክንያቱም ያለ አገባብ የአገር ሀብት ዘመ ብሎ አዋጪ ባልሆነ ፕሮጀክቶች እየወደመ ነው ብለን እኮ ኡኡ ብለናል አይደለም። ሪዞርት ነው እየተባለ ማለት ነው ቢሊዮኖች የክልል በጀት እየታጠፈ አሁን እኮ ብዙዎቹ ለገበታ ለትውልድ ገበታ ለሀገር ምናምን ገበታ ስም እየሰጡ ማለት ነው ገበታ ለሸገር ገበታ ለትውልድ ገበታ ለሀገር እየተባለ ማለት የዘር ማለት ነው ዘር ነው ይበሉት። በጀት ማለት ዘር ነው ገባ። በተሰጠው በጀት ስራ ሰርተ ሀገር እንድታሳድግ ለውጥ እንድታመጣ ማለት ነው ዘር እንደሚበላ ገበሬ ሰው ምን ሆነ አላላከላ የደረሰ ስንት ሚሊዮን ቱሪስቶች ጎበኙት አስመርቋል አይደለም ኮንሻ አስመርቋል አይደለም ምን ሆነ የደረሰ ምን አስገኘ ለኢትዮጵያ ዩ ሲ ይሄ ነው እኮ ኮሪደር ልማት ነው አንተም ቀለም መቀባት መብራት እንትን መዘርጋት የእግረኛ ይሄ ታይልስ ማለት ነው የእግረኛ መራመጃ ታይልስ እሱ ልማት ነው በቃ ልማት ነው ብለን እንድንም ጀምረ ያሺ የእንጦጦ ፓርክ ከዛ ጀምረ እንጦጦ ፓርክ አለ አይደለ የሸገር ዳቦ የሚባል አለ የወንዞች ዳር ልማትም የተባለ ነገር አለ ስንት ቅጀት መሰለ ያሳለፍ ነው በርካታ ናቸው ቁጥርም አልጨረሳቸውም ግን እነኛንም አይተህ እስኪ ያስገኙት ፋይዳ እንደው አለ አይደለ አሁን ከአካሁን ኮሪደር ጋር ማለት ነው ግልጽ እኮ ነው አሁን ከኮሪደር አሁን ሪሰንትሊ ዝም ብሎ ድንገት ከልሙ ሲባንን የሆነ በቃ ብልጭ የሚለውን ዝም ብሎ ያደርጋል እንጂ ታቅዶ ታስበውበት ባለሙያ ጥናት ተደርጎ ምናምን የሚሰራ አይደለም። አንደኛ እሱ ነው። ሁለተኛ ግን ትልቁ ለኮራፕሽን ስለሚመች ነው። ኮራፕሽን ምንድን ነው? ኮራፕሽኑ ታፈናቅላለህ ሰዎችን ከቀያቸው ከኑሯቸው ከህይወታቸው ከጉርብትናቸው ከምንድን ነው አድባራቸው ከፋብሪካቸው ማለት ነው ከማህበራዊ ግንኙነታቸው ከቤተ ክርስቲያናቸው ምናምን ነው የምታፈናቅለው እኮ ታፈናቅላለህ። አፈናቅለ መኖሪያ ቤት ውስጥ የነበሩትን ዜጋዎች አንተ ትምህርት ቤት አስቀምጣለህ መጠለያ ካምፕስ አስቀምጣለህ ተደላድሎ አንሰን በዛ በራሱ ቤት የሚኖረውን ሰው ይሄ ልማት ነው። ያን ካደረገ በኋላ መሬቱን ምንድነው የሚሆነው ነው አካውንታብል ሆነ መልኩ በጨረታ ኮንትራክተሮች ተወዳድረው የተሻለ ዋጋ ያቀረበ ፕሮጀክት አቅርቦ ያሸነፈ በግልጽ ጨረታ ነው የሚሰጠው። ሉክ የደሃን ሀብት ትወስዳለህ የፈለከውን ሰው ትሰጣለህ ኦቨርናይት ቢሊየነር ታደርገዋለህ ለሱ ደግሞ ብድርም የባንክ እንትንም ታመቻችለታለህ ህንፃ ይሰራል። ባይ ዘ ወይ ከዛ ውስጥ 80-90% የሚሆነውን ኦቪድ የሚባል ሪል ስቴት ነው የወሰደው። ኦቪድ ሪል ስቴት የአብይ አህመድ አሊ ነው ባለቤትነቱ የአብይ አህመድ ነው። ይሄ ነው ኮራፕሽን ሌብነት አይን ያወጣ በቃ የሀገርን ሀብት በግልጽ በቃ መብላት ማለት መጋጥ ማለት ነው። ለዛ ኢዚ ነች ፕሮጀክት ላይ ለምንድን ነው መንግስት የሚርመጠመጠው? ኢዚ ነች ገንዘብ በቃ ከየት አመጣ ምናምን ሳይባል እንደፈለገ ይወስዳል። ከዛ ለምን ወሰድክ ሲባል ፓርላማው ያጸደቀልኝ ገንዘብ አይደለም ስለዚህ መጠየቅ አይችልም ይላል። ምን አገባው ምን አስጨነቀው? ሶ ልማት አይደለም ነው ልማት ባልሆነበት ግልጽ ነው እኮ እነሱ አሁን ያን ልማት እንደሆነ ህዳሴ ልማት ነው እነሱ አልጀመሩም እንጂ ብልጽግና አልጀመረውም እንጂ ትልቅ ልማት ነው ህዳሴ። ይሄ ወጪው ግን ከህዳሴ ጋር ይቀራረባል እኮ አብይ አሁን የሰራቸው ነገሮች በሙሉ እንትኑ የቤተ መንግስቱ ከሆነ የህዳሴን ብዙ አይነት ህዳሴን ይገነባል። 10 ቢሊዮን ህዳሴ እኮ 4 ቢሊዮን ነው። ስለዚህ እሱ ለራሱ ቤተ መንግስት የሚሰራው ገንዘብ ሌላ 2 ወር 3 ህዳሴን ይገነባል።
ግን ልማት እየተሰራ አይደለም ነው ህዝብን ተጠቃሚ የሚያደርግ ነገር እየተደረገ አይደለም ኮሪደር ሰራው ብሎ 33 ቢሊዮን ብር አወጣለች ያው ታከለውማ ማዘጋጃን ቀለም ቀባው አደስኩት ብሎ ስንት አወጣ 2.2 ቢሊዮን ብር አወጣው በዛኑ ሳምንት ደግሞ ዘመን ባንክ ነው መሰለኝ ባለ 15 ፎቅ ህንጻ በ1.7 ቢሊዮን ብር ሰራ ሉክ ሙሉ ኮምፕሌክስ የሆነ አዲስ ህንጻ በ1.7 ቢሊዮን ብር ይሰራል ማዘጋጃ አድሳቱ ቀለም መቀባቱ 2.2 ቢሊዮን ብር ይፈጃል ዩ ሲ አገር እየተጋጠ ነው በቃ ሌብነት ሰንሰለቱ ተቆጪ ሃይ ባይ በሌለበት ለዛ ደግሞ ደሃውን ታፈናቀላለህ የፈለከውን ትጠቅማለህ የፈለከውን ትጎዳለህ ይሄ ነው ስትራቴጂው እንጂ ልማት አይደለም ቶታሊ ልማት አይደለም ይሄን ሰራው ለማለት አንተ ያው በ 15 ቀን ውስጥ ጎርፍ እንዳለ ይዞ የደውን ተሳውሳል አዲስ አበባ ላይ ኮሪደር ልማት ብሎ በጣም እኔ ደሞ ማዝ ነው በጣም ማዝ ነው የመጨረሻ ሐሳቤ ነች ለዛ ብቻ አይደለም እሱ ለሚሰራው ብቻ አይደለም ያንን እንደ ተሞክሮ ወስዶ ሌሎቹም እሱን እንዲሰሩ አሲፍ የሆነ ቤስት በቃ ነገር ለአገር የሚጠቅም ነገር እየተሰራ እንደሆነ ምንድን ነው ያለው ኮይሻ ላይ ማን ነው ሐላላ ላይ ያን ፕሮጀክትን ተካረገ በኋላ እኔ እኮ በቃ አይን መግለጥ ነው አለ የክልል አመራሮች አይን መግለጥ ነው አይን ገልጫለሁ ሪሊ በቃ የሰው እንትን በየቦታው ሄዶ እነሱም ሪዞርት እንዲሰሩ አይን ገለጠላቸው ማለት ነው ሪዞርት እንዲሰሩ ሁሉም እየሄደ በየአካባቢው አነገለንገረት ውጭ ጉዳይ ሄደና አካፋ ይዞ ሄደ ከእንትን ጋር ሄደና እንትኑን አፈረሰ አብይ የመጀመሪያውን ዶማ መጣና አዳራሹን አፈረሰ ባስቸኳይ በዛሬ ጨርሰሽ ብርቱካናያ ነው ሪፖርት አርግልኝ ይላታል ምንድነው በቃ አፍርሰሽ ስሪ ቢሮሽን ዘን ሰው ሲያይ ያንን ንጹህ ነገር እንትን ሲያይ የውጭ ዲፕሎማሲ ስራ ጥሩ ይሆናል እንግዲህ ስለ ዲፕሎማሲ ጥያቄ ካለ ወደ ኋላ እናያለን ግን ምንድነው የሆነ ያለው በሙሉ ቢሮ በማፍረስ የወደመውን ገንዘብ ቢሮ በመጠገብ የወጣውን ወጪ ብታዩ ኤርጎገ ተስፋይ ማዘገማማ ነው 400 ሚሊዮን አጉድላለች ተባለ ጀነራል ሚኒስትርች 400 ሚሊዮን ፓርላማ እንትን አርጓል ግን ተጠያቂነት የለም ማን ነው የአብኑ ሰውዬ የአብኑ ሊቀመንበር በጉልበት ስልጣን አለቀም ብሎ የቀጠነው ማለት ነው ለተሞላ ነው እሱም እንደዛው ስንት 100 ሚሊዮን አጎደለ አላቅም ቢሊዮን ኦር ሚሊዮን ብቻ ተረጋገጠ ተጠያቂነት የለም ዩ ሲ ስለዚህ ወይ እሱ እየወሰደባቸው ነው ወይ ራሱ ፈቅዶ እንደፈለጉ እንዲሆኑ እያደረገ ነው ስለዚህ ሀገሩ ሀብት እየወደመ ነው እና ልማት የሚባል ነገር ኢኮኖሚ የሚባል ነገር እየተገነባ አይደለም እና ይሄን ነው ለልምች ነው እሺ አመሰግናለሁ አሹ ታሜ አሁን ወደ ታሜ መለሳለሁ እንግዲህ ዶክተር ታሜ በዚህ ጉዳይ ላይ የምጨምረው ነገር ካለ እንት የተከበራችሁ አድማጭ ተመልካቾቻችን ሐሳብ አስተያየት እየሰጣችሁ ነው ሆፕ ቢ ነሳላ ዓለም ሙልጌታ ዓለም እንግዲህ የዘወትር ተከታታችን ናቸው ናሙ ሃያህያ አምራይ ያህያ ያ ስሙን እያስታወሰ ነው በለጠ ሞላ ነው የሚባለው አሹ አስታውሳለ ኦሬዲ ሶ እናመሰግናለን ዶክተር ታሜ ይሄ ነገር እንዴት ታይዋል አንተ ከኢኮኖሚ ብልጽግና የምግብ ሉዓላዊነት ስል ጠቅላይ ሚኒስትሩ በስልጣናው ላይ ገለጻ ሲሰጡ ደግሞ የኛ ምግብ 3 ጊዜ መብላት ግባችን መሆን አይችልም ምክንያቱም የኛ ግብ መሆን ያለበት ደስታ መፍጠር ነው ደስተኛ ዜጎችን መፍጠር እንጂ ከዚያ ባሻገር እንጂ እኛ በቀን 3 መብላት ማለት ለኛ ምንም አይደለም ነው ስለዚህ ግባችን መሆን አይችልም የሚል ነገር አስቀምጧል እዚህ ጋር ደግሞ የምግብ ሉዓላዊነት የሚል ቃላትን ተጠቅሟልና እንዴት ታይዋለህ እስኪ ታም እነኚህን ነገሮች ድምጽ የለም ማይክ ኦን አድርጌያለሁ ድምጽ ይሰማል
اوكي اشو اوريدي بزو نغروچو نكاكتوال اني لي چمرگبت السو بالاو لاي بتام يگرمن ايكونومي بوليسي ما هو نو انگلي سلطناو ايكونومي بوليسي بتلايا نغر بالفو 6 مت وست يبيتزگنا منگست اون يالو گجي پارتي ፖሊሲዎቹን ለይታን አናቃቸውም የውጭ ጉዳይ ፖሊሲ ምንድነው የኢኮኖሚ ፖሊሲ ምን አይነት ኢኮኖሚ ፖሊሲ አለው የፖለቲካ አይዲዮሎጂስ ምንድነው የሚለው ትልቁ ጥያቄያችን ነበር እንግዲህ መቼም ህልም አለ ነው አሁን ህልም እንዳለ ያው ለምን ነግረውናል ህልሙ ግን ምንድነው ነው ጥያቄው ብዙ ጊዜ ሰው አንድ ሰው ህልም አለኝ ካለ ህልም ማለት አሁን ያለኝ ተግዳሮቶችን አሻግረ የሚታይበት ፊውቸርን አስፓይር የሚታርግበት ማለት ነው ህልም አይደል አንዳንድ ጊዜ ቅዠት ሲሆን ያን ሲምታታ እርስ በራሱ ሲጋጭ ካለው ነባራዊ ሁኔታ ጋር አይታ የማይድ ከሆነ ፊውቸሪን ፍቱን አርጎ የማሳይ ከሆነ ይሄ ቅዠት ነው ብለት ተዋል ግን አንድን ነገር ህልም የሚያሰኘው አስፒሬሽን ነው ወደፊት ያለውን ነገር አልፈ ማት ማለት ነው አልፈ ለማት ግን ሪዮት ዓለም ያስፈልጋል ኢኮኖሚ ራሱ ፖለቲካ ብቻ አይደለም ለምሳሌ ጠቅላይ ሚኒስትር ባደረጉት ስልጣና ዋና መነሸና መንደርደሪያ ያደረጉት ከሳጭ በፊት የነበረው መንግስት ይከተል የነበረውን የኢኮኖሚ ፖሊሲ ነው ኦኬ ስለዚህ ዋና እንደ ደካማ ጎን አርጎ ይወሰዱትም በደርግ ጊዜ በኢዚ ኢኮኖሚ የነበረውን መንግስት ተቆጣጥሮ የነበረውን ናሽናሊስት የነበሩ ኢንዱስትሪዎችን ፕራይቬታይዝ ማድረግና ዋናው ችግር ደግሞ ፍሪ ማርኬት ዓለም ኖር ነው ብሎ ያምናል ብሏል ስለዚህ እውነት ነው የኢሃዲግ መንግስት ደርግን ተከትሎ ስለመጣ ደርግ ደግሞ ኢዚ ኢኮኖሚ ሲከተል ስለነበር ፍሪ ማርኬት የሚባል ነገር አይታሰብም ስለዚህ ኢሃዲግ ወዲያውኑ ኢንጀክት ያደረገው ፍሪ ማርኬትን ማምጣት አለብኝ ነው ያለው ትክክል ነው ይሄንን ተችቷል ጠቅላይ ሚኒስትሩ ለምን መንግስት ፍሪ ማርኬትን ብቻ አየ እንጂ በዙሪያ ሌሎች ኮርፖሬሽኖች አብሮ መሄዱን አላየም ለምሳሌ ብዙ ነገሩን ስቲል መንግስት ይዞ ነበር እነ ቴሌን እነ አየር መንገድ እነ ማብራት ኃይልን ሌሎችንም ምሳሌ አነሱና የነላሉ ግን በጣም የሚገርም ነገር በፖሊሲ ደረጃ ካየነው የኢሃዲግ መንግስት የሚከተለው ግልጽ የሆነ ፖሊሲ ነበር ኢኮኖሚ ላይ ልክ በፖለቲካ እንደምንመለከተው ማለት ነው በፖለቲካ አገሪቷን ሪቢውልድ የሚያደርገው በኢትኒክ ፌደራሊዝም ነው ፖሊሲ ነው ብለዋል ስለዚህ ኢትኒክ ፌደራሊዝምን ለሱ በሚመስለውና በተረዳው ልክ አፕላይ አድርጓል ቀጥለን ያው እንተቻለን ይሄ ስተት አለ ይሄ ጥሩ ነበር ብለን እንተቻለን ግን ፖሊሲ አለው በኢኮኖሚ ላይ ደግሞ ሁለት ፖሊሲዎችን ተከትሏል አንደኛ የመጀመሪያ ልክ እስከ 93 የተከተለው ፖሊሲ ሲሆን ከ97 ደግሞ በኋላ እስኪወድቅ ድረስ የሚከተለው ፖሊሲ ነበር ግቡም ነበረው የኢሃዲግ መንግስት አብዮታዊ ዲሞክራሲ የሚለው የፖለቲካ ኢሪዮት ዓለም ብቻ አይደለም የኢኮኖሚ ኢሪዮት ዓለምም ነው ኦኬ አብዮታዊ ዲሞክራሲን ተጠቅሜ አለ አብዮታዊ ዲሞክራሲ መጀመሪያም መጨረሻም አይደለም ብለዋል መነሻዬ ግን አብዮታዊ ዲሞክራሲ ነው አብዮታዊ ዲሞክራሲን ተጠቅሜ ሶሻል ዲሞክራት መሆን ነው የሚፈልገው ብለዋል በግልጽ አያ ግብ አለው የኢሃዲግ መንግስት የመጨረሻ ግቡ ሶሻል ዲሞክራት መሆን ነው መነሻው ግን አብዮታዊ ዲሞክራሲ ነው በኋላ አብዮታዊ ዲሞክራሲ አለድ ሲል ለምን እንዳለዳ ይነግራሉ አለድ ሲል ሊማታዊ መንግስት ሆነ ይሄም የሮታዊ ዓለም ነው ሊማታዊ መንግስት ሆነና ከ97 ጀምሮ መንግስት ሙሉ በሙሉ በሊማት መሳተፍ ጀመረ ከዛ አሁንም ግቡ ምንድነው ሶሻል ዲሞክራት መሆን ኢሪዮት ዓለም አለው ማለት ነው ግልጽ ነው ስለዚህ አብዮታዊ ዲሞክራሲ ይወስታል አይወስድም በሚል ክርክር ውስጥ ነው የምንገባው ሊማታዊ መንግስት መሆን ምን አክል ይርቀት ይወስደናል በሚል ክርክር ነው እንጂ የምንገባው ባይቹ ግን የሆነ ነገር አለው ብልጽግና ግን በእጁ ያለውን ነገር አላቅም በኋላ መጣሉ የእሱ ምን እንደሆነ በግምት ነው እሱ አሁን ከምናገሩት ነገር በግምት አንስቻ ወራል ግን አሁን ይህንን ዲቴል ማወቅ ያስፈልጋል አድማጮችም ማለት ነው አብዮታዊ ዲሞክራሲ ስንል ኢህአዴግ ምንድን ነው ያደረገው በሱ ካል የኢህአዴግ አብዮታዊ ዲሞክራሲ መሰረት ያደረገው አርሶ አደሩ ላይ ነው አርሶ አደሩን ምን አደርጋለሁ ነው ያለው ፖለቲካዊ ኢኮኖሚያዊና ሶሻል ደርግ የመሰረታቸውን መዋቅሩን ስርነቀል ለውጥ አመጣለው አለ አብዮት አድርገውም ይሄ ነው ስርነቀል ለውጥ አደረጃጀቱን ይቀይራሉ 5-1 8-1 ግብርናዎችን ወደ ግብርና ቴክኖሎጂዎችን ወደ ታስማውረድ አገርፎቹን ማሰልጠን አብዮታዊ
ለውጥ ስርነቀል ለውጥ ማለት ነው ስርነቀል ለውጥ አመጣለሁ ማለት በፖለቲካው በኢኮኖሚና በሶሻል ከዛስ ከበርቴ የሆኑ ገበሬዎችን ወይም አርብቶ አርሶ አደሮችን አውጣለሁ አለ ይሄ አሁን አብዮታዊ ዲሞክራሲ በዚህ በኩል ነው የተቃኘው ኢኮኖሚውን በዚህ አሳድጋለሁ ነው ያለው ወደ አርብቶ አርሶ አደር ነው የሚሄደው አርሶ አደርን መዋቅራዊ ችግሮችን በስርነቀል አካሄድ ይነቅለዋለሁ አዲስ ስርዓትን አመጣለሁ ሲደመር ሀብታም የሆኑ ገበሬዎችን አወጣለሁ ምን ማለት ነው ለፍሪ ማርኬት መወዳደር የሚችሉ ማምረት የሚችሉ ዘመናዊ ቋንቋ የሚገባቸው 12ኛ ጨርሶ የተማሩ ዲግሪ ያላቸው ግብርና ውስጥ የሚገቡ አዲስ ማይንድሴት አረጋለሁ አለ ከዛ በኋላ ወደ ሶሻል ዲሞክራሲ የሚሄደው ሶሻል ዲሞክራሲ የሚባል ነገር ብዙ ጊዜ ግብ ነው ያው ለያድግ ለምንድን ነው እንደዛ ያለው ከነሱ ባለሀብቶች የሚሰበስበውን ሀብት እንደገና ሪዲስትሪቡት አረጋለሁ ነው ግን እዛ ሳይደርስ ነው በመሀል የተቀጨው ከአብዮታዊ ዲሞክራሲ ሞከራ ቢጠራ የኢትዮጵያ አርሶ አደር ወደፊት መምጣት አልቻለም ራሱ ሄዳው መንግስት ማብረጅ ጀመረ ልማታዊ ዲሞክራሲ ሆነ ማለት አብዮታዊ ዲሞክራሲ አላዋጣው አስቀመጠ ልማታዊ ዲሞክራሲ መሆን ጀመረ ልማታዊ ዲሞክራሲ በሆነበት ነው በኋላ መንግስት ራሱ ብዙ ነገር ውስጥ ገባ አሁን ሜቴክ ማንሳት ይችላል ጤና ኬላዎቹን ትምህርት ቤቶቹን ኢንፍራስትራክቸሮቹን መንግስት ባለሀብቶች ገብቶ የማሰሩ ነገር ሁሉ ገብቶ መስራት ጀመረ ለምን ልማታዊ መንግስት መሆን ጀመረው ራሴ አደርጋለሁ ከዛ በኋላ ወደ ሶሻል ዲሞክራሲ አደርጋለሁ ፕራይቬታይዝ አድርጌ ብሎ ማለት ይሄ ከ97 በኋላ የመጣ ፖሊሲ ነው ግን ኢንዱ አሁን የሚታወቃል ግቡ ምንድነው ሶሻል ዲሞክራሲ ነው ሶሻል ዲሞክራሲ ለምንድነው እንደዛም የሆነው አንደኛ ከማርክስ ሊኒኒዝምም ከሊበራል ዲሞክራሲም በመሃል የተቀየጠ አይዲዮሎጂ ነው እሱ ስለዚህ ሁሉም ሰው ይፈልጋል እሱ ግን እዛ ማድረስ ነው የከበዳቸው ስለዚህ የኢሃዲክ ፖሊሲ ግልጽ ነው ኢኮኖሚ ላይ በሊማታዊ መንግስት ብዙ ነገር አድርጓል ለምሳሌ ሱካር ፋብሪኮቹን ብትወስዱ ማብራትን ብትወስዱ መንገዶችን ብትወስዱ ሜቴክን ብዙ ነገር መቁጠር እንችላለን መንግስት በኋላ ባለሀብቶች ገብቶ በማይሰሩት ነገር ሪስክ በማይወስዱን ነገር እንደና አፍሪካ ሀገር ዳንነት ጉዳይ የፖለቲካ ኢንስቴቢሊቲ ባለበት ሀገር ባለሀብት ዝም ብሎ ሀብቱን አያፈስም ስለዚህ መንግስት ሪስክ መውሰድ ይችላል በሚል ሊማታዊ ባለሀብት አደረጉ ይሄ ሊማታዊ ባለሀብት የሚትለው ቃል ሳውዝ ስቴጂ ሀገራትን ምሳሌ አድርጎ የመጣው ለምን ሳውዝ ስቴጂ ሀገራት መንግስት ራሱ ኢንቨስት ያደርግና ሁሉን ነገር አመሻሽቶ ከጨረሰ በኋላ ፕራይቬታይዝ ያደርጋል መንግስት እጁን እያወጣ ይመጣል የኛ መንግስት ግን በጣም ዲፕ እየሄደ ነው የመጣው ለዛ ነው ከ97 በኋላ ኢትዮጵያ ውስጥ ብዙ ዩኒቨርሲቲዎች መንገዶች ማብራት ኃይሎች ሁሉም ነገር ላይ በጣም ብዙ መንግስት ኢንቮልቭ አድርጎት እናገኛለን ለምን ዲማታይ መሆን ጀመረ አሁን ያለው ብልጽግና ተችቷል እሱ ኦኬ አሁን የአሁኑ መንግስት ፖሊሲ ምንድን ነው ኢኮኖሚ ይህንን ማንም ይመልሰው ያለ አይመስለኝም ሰሞኑን በተሰጠው ትንሽ ፍንጭ ተሰጥቷል አሁን የኢህአዴጉ ነጭና ጥቁር ነው አይዲዮሎጂያቸው ውስጥ ገብቼ ሊተች ይችላሉ ሊደግፍ ይችላሉ አሁን ነጭና ጥቁር አይደለም ግን የኛ መንግስት ኢንተርፕሪነር ነው ብለውናል ምን ማለት ነው ስንል ፕራግማቲክ ነው ብለውናል ፕራግማቲክ የሚለው ቃል ብዙ ዓለም ላይ መጠቀም እንችላለን ምክንያቱም ሁኔታዎች ሲገጥም መንግስት ወደ አሁኑ ሼፑን የሚቀየር ነው ዳይናሚክ ነው ማለታቸው ኢንተርፕሪነር ማለታቸው ደግሞ ዳቦን ብቻ አይደለም የሚያመርተው ዳቦ የሚያመርቱ ጭንቅላቶችን እናመርታለን ማለታቸው ነው ስራ መፍጠር ብቻ አይደለም ስራ የሚፈጥረውን ጭንቅላት መፍጠር ነው ለዛ ነው ኮዲንግ የጀመርነው ብለዋል አድምጣችሁ ከሆነ ስለዚህ የኢኮኖሚ ፖሊሲ ግን አይዲዮሎጂ ይፈልጋል ስቲል ምን አይነት አይዲዮሎጂ ነው የሚከተለው መንግስት ግብርና መር ነው ኢንዱስትሪ መር ነው ሰርቪስ መር ነው አናውቀውም ፍሪ ማርኬት ነው ጋቨርንመንት ኢንቮልቭመንት ነው አናውቀውም ግን የኢህአዴግን መንግስት ፕራይቬታይዜሽን በፕራይቬት ካምፓኒ የሚሰሩ ስራዎች ውስጥ እጃቸውን አስገብተዋል ብሎ ተችቷል ለምሳሌ የዳሴ ሐሳብ ጥሩ ሐሳብ ነው ሜቴግን እንዲሰራ ማድረጉ ስህተት ነው ብለዋል ለምን እኔ ራሴ ልስራ ብሎ ነው የገባው ሌሎች ኃይሎቹም ማምጣት ነበረባቸው ይሁን እኔ የኢህአዴግ ደጋፊ አይደለሁም የብልጽግናም ደጋፊ አይደለሁም የኔ ሐሳብ ከሁለቱም ይናነሳለው ነው የኢህአዴግን የግድ መተቻት ስላለበት አንድ ሰው መተቻት የለበት በዚህ እኔ ኢህአዴግን መተቻት አልችልም ፖሊሱ አለ አትሊስት አባይን የህዳሴን ግድብ መሰረት ድንጋይ ጥሎ 60% አድርሶ ነው ሄዱት ሜቴክን ከኋላ ያስከተሉት እኮ ጫካ ማመንጠሩ ላይ እኮ ሜቴክ ሰርተዋል
እነሱ በሚችሉ ነገር ሰርቷሉ የማይችሉትን ግን የጣሊያን ካምፓኒ ነው ሲሰራ የነበረው ሌሎች የቻይና ካምፓኒዎች ሲሰሩ ነበር አገር በቀል ድርጅት ግን ካፓሲቲውን ያሳደገ እሱንም ሲታችሁ ቴሌቪዥን ሲያመርት ነበር ብለዋል አገር ያ ኢንተርኔት ቴክኖሎጂን ከውጭ ጋር ያመጣ ያሰለጠና የሰው ኃይልን እየተካ ቢሄድ መጥፎ አይደለም ይሄንን መተቻት አስፈልጋ አይመስለኝም እኔ ኦኬ ኢቨን ሜቴክ በህዳሴ ግድብ ውስጥ ጣልቃ ገባ ካሉን አሁን የሳቸው መንግስት ደግሞ የዳቦ ፋብሪካ ነው የሚያመርተው የሳቸው መንግስት የዶሮ እርባታ ነው የሚያደርገው ያኛው እኮ ቢግ ቢግ በጣም ትላልቅ ኢንቨስትመንት ነው በቢሊየን የሚንቀሳቀስ የኛ የአሁኑ መንግስት ደግሞ ፓርኪንግ ነው የሚሰራው የመኪና ማቆሚያ who can believe this ስለዚህ ሲናወዳድር ራሱ አሁን እሳቸው መንግስት ከኢኮኖሚ ውጪ ነው በተወሰነ ቦታ ይገባል ነው ያሉት አሁን መንግስት እጁን የማስገባ እስከ ዶሮ እርባታ ማለት እኮ ወጣቶች ተደራጅተው በአንድ መንደር ውስጥ ማብራት የሚችል ነገር እንቁላል መቁጠር 120 ሚሊዮን ዶላር ዶሮ አላመረተንም እና ለእያንዳንዱ ሰው አይደርስም ይሄ መንግስት ቋንቋም መሆን አልነበረበት በጣም አስቸጋሪ ነው መንግስት ይህን አክል ወርዶ ከሰራ ማለት ብዙ ነገሩ ይዛነፋል ቅርጽ ያጣል ስለዚህ በሳቹ መንግስት ዘመን ፓርኪንጎች አፓርትመንት ሁሉ አዲስ አበባ ውስጥ መንግስት እየዘራ ነው ሱቆችን ፒያሳ የፈረሰው በሙሉ በማን ለተሰራው በዚህ ጥቃቅን ነገር መንግስት ገባ ግን ኢህአዴግን ለመተቻት እንድቻል ባንኮቹን በእጁ ይዞ ነበር አየር መንገዱን በእጁ ይዞ ነበር ቴሌን በእጁ ይዞ ነበር አዎ በሳቹ ዘመን እነዚህ ፕራይቬታይዝ ተደርጓል ጉድ ግን እሳቸው እሱን ፕራይቬታይዝ አድርጎ እኮ የዶሮ እርባታ ነው በመንግስት ነው ያስጀመሩት የገበታ ለሀገር ነው ገበታ የሚባሉ ይሄ በተለይ ምግብን መመገብ የኮርደል ልማቱን የገጠሩን ሲያወሩ እኔ ራሴ እየሳቅኩ ነበር የኮርደል ልማት በገጠር ምን እንደሚመስል ማለት ነው ይኸውልህ ፌደራል መንግስት አራት ተልእኮች አሉ ብለዋል በዚህ ስልጠና አንደኛ ፖሊሲዎቹን መቅረጽ ነው ይህ ፖሊሲ ሁሉንም ክልሎችን ዩኒፎርም የሚያደርግ ተመጣጣኝ ደረጃ ላይ የሚያመጣ ፖሊሲ እንደሆነ ይጠበቃል ሁለተኛ ማክሮ ኢኮኖሚ ፖሊሲዎቹን መቀየር ነው ሶስተኛ መሰረተ ልማትን ማድረግ ነው አራተኛ የተማረ ኃይልን በአገሪቷ ውስጥ እንዲበዛ ማድረግ ነው ዩኒቨርሲቲዎችን መክፈት ማለት ነው በእነዚህ ብቻ ፌደራል መንግስት ቢያቆም በቂ ነበር ለምን መሰረተ ልማት ከሰራው እኮ ክልሎች ራሳቸው ይለማሉ አካባቢዎች ይለማሉ መሰረተ ልማት የሚሰራውን ብር እኮ የሚያጠፋው ቤተ መንግስት ላይ ነው አስብ መሰረተ ልማት የሚሰራውን ብር የሚያጠፋው በፓርኪንግ ነው ኢትዮጵያ ውስጥ መሰረተ ልማትን ቢሰራ መንግስት ለምሳሌ እንበልና ከሽሬ እስከ ሞያሌ ሃይዌይ ቢኖር አስበዋል ከሞያሌ ጥግ አዲስ አበባን አቋርጦ ሽሬን ለመድረስ በሰዓታት ሲደርስ ዲስትሪቢዩሽኑ ፕሮዳክቱ ምክንያቱም እዛው ኦሮሚያ ክልል ተመረተው በቀላሉ ትግራይ ይደርሳል ዲስትሪቢዩሽን ችግር አይኖርም ዋጋ ችግር አይኖርም ለምን በቀላሉ ኮምፒውተር አረጋል አገሪቷው የትም ቦታ ያለው ሀብት በቀላሉ አዲስ አበባ ይገባል ስለዚህ ይሄንን ስንመለከት ትላልቅ የዲስትሪቢዩሽን ነገሮችን ለማድረግ መሰረተ ልማት ማስት እንደሆነ ከተረጋገጠ ሌሎች ነገሮችን ገታ አድርጋ እዚህ ነው ፌደራል መንግስት ማድረግ የነበረበት በርግጥም ብሎ አልጠቅላይ ሚኒስትሩ የፌደራል መንግስት ትልቁ ተልእኮ መሰረተ ልማት ኢንተርኔት በአግባቡ ቢኖር የማብራት ኃይል በአግባቡ ቢኖር መንገድ በአግባቡ ኖር ሰዎች ራሳቸው ስራ ፈጥሮ አሁን እኮ ጂንካ የተመረተው ቲማቲም አዲስ አበባ ሳይደርስ እኮ ነው የሚበሰብሰው 40 ምንጭ ያለው ሙዝ አዲስ አበባ ሳይደርስ እኮ ነው መንገድ የሚጣለው ያ ሀብት በሙሉ ኢንደ ሊብ ወደ አፋር ወደ ጅቡቲ ወደ ጋምቤላ ወደ ትግራይ መሄድ ቢችል ኑሮ ውድነቱን ያመጣጥናል ድስርቦሹን ይቀላል ይሆናል ይሄ ህልም የለውም መንግስት እሳቸው ከመምጣታቸው በፊት የነበረው የመሰረተ ልማት በተለይ የመንገድ ችግር አሁን ቢሶን የሚናገኘው ስለዚህ ዲስትሪቢዩሽን ስለማይስተካከል አንድ አካባቢ በቀላሉ የተመረተው ሀብት እዛው ይወድማል ወደ ዋና ከተማ ሳይደርስ ስለዚህ የኢኮኖሚ ፖሊሲያቸው መንግስት በፍጹም በማይጠበቅ ጉዳዮች ገብቶ ሲፈተፍት እናገኛለን ስለ ዶሮ እርባታ ስለ ስንዴ ምርት እንኳን መንግስት እጁን ማስገባት አልነበረበት ስንዴ ምርት ባለሀብት እኮ ማምረት ይችላል እነዚህ ባለሀብቶች በኮርፖሬሽን በአሶሲሽን የግብርና ግብዓቶቹን እየሰጡ ድጎማ እያደረጉ ታክስ እየቀነሱ ምርቶች እነዚህ ለግብርና የሚጠቅሙ ነገሮች ከውጭ ሀገር እንዲመጡ ተደርጎ በታክስ ብቻ ነው አንተ የምትጫወተው ፖሊሲን ብቻ ነው የምትቀይረው ባለሀብት ገብቶ እኮ ያመርታል
ገበሬ ያመርታል ተደራጅቶ 10 20 30 ገበሬዎችን አደራጅተ ትራክተር እየሰጠ አሰፋፍራቹን ያስተካከለ መሰረተ ልማትን ማስተካከለ እንጂ ራሲ ትራክተር ገስተ ራሲ ማዳበሪያ አምጥተ ይሄ ሂውጅ ሜስ ነው እንዲያገር ደሞ በክልሎች መካከለ የሰማይና የምድር ልዩነት እየመጣ ነው ያለው አንዳንድ ክልል ላይ ሰፊ የግብርና ግብአት ሲሰጥ ሌሎች ክልሎች ላይ ደሞ በዛው ልክ የግብርና ግብአትን መከልከልና ደሃ ማድረግ መንግስት ለገባ እኮ ነው የመንግስት ስራ መሆን እንደነበረበት እንዴ ባለሀብቶች ምርት ወዳለበት እየሄዱ አፈጥሩ ለመፈር ወዳለበት ሄዶ እንዲያመርቱ ማድረግ ነው ፖሊሲ የመንግስት ኃላፊነት ሴኩሪቲን ማረጋጋት ሰዎች የትም ቦታ ሄዶ እንዲያመርቱ ማረጋጋት ስለዚህ የኢኮኖሚ ፖሊሲያቸው የሚመረጨው እኔ ህልም ባለ ድፍረት ይሆን ህልም አይደለም የሚታያቸው ነገር አለ እኔ አይታይም ማንኛውም በዚህ ጉዳይ ላይ ዲቴል ውቀት አለ ሰው መጥቶ ያስረዳ ይሄ ህልም ሊሆን አይችልም ኮርዴል ልማት እኔ ከዚህ በፊትም ብዙ በብዙ ሚዲያ አውርቻለሁ ለአዲስ አበባ ህዝብም ለሌሎች ከተሞችም ህዝቦች በሚመጥን መልኩ ከተሞች መስተካከል አለበት ፕራዮሪቲ ግን አለ በልቶ ከቤቱ በልቶ ወጣ ሰው ነው ከተማ ላይ ከተማው ውስጥ የሚራመደው የስራ ፈጠራ ጉዳይ ጊዜ የሚሰጥ አይደለም መንግስት አምራች ሳይሆን መሰረተ ልማትን ዘርግቶ ዳንነቱን አስጠብቆ ያጋሪቷ የተማሩ ሀብት የተማሩ ሰዎች አምራች ኃይሎች እንደፈለጉ ተዘዋውሮ እንዲሰሩ ዳንነትን ማረጋጋት አስፈልጋል ሾፌር እኮ ከሙያሌ ተነስተው አዲስ አበባ መድረስ በማይችልበት ሀገር ኢኮኖሚ ልማታችን ኢኮኖሚ ትብራታ በዚህ መልክ ሪዮት ዓለም በሌለው ኢኮኖሚ የትም አንደርስም መንግስት ያመርታል የተወሰነ ያመርታል መሃል ላይ እክል ይገጥመዋል ምንም ጥያቄ የለውም ለምን ቢያንስ ኢህአዴግ መንግስት እኮ ሽፕ አድርጓል ይሄ ነው ቅርጽይ ብለዋል በዲፊኒትሊ ገብሬው እንትን አርሶ አደሮቹን ቀይሯል ወይ አልቀየረም እናቃለን ግን ፖሊሲው ነበረው ተተችቶ ወደ ልማታዊ መንግስት መጥቷል ግቡንም ግን እናቃዋለን አሁን ግቡን እናቀምና በዛ በኩል ቢታይ ጥሩ ነው የሚል ጃኮብ እሺ ዶክተር ታመ አመሰግናለሁ ያው እንግዲህ እንደ የብልጽግና ቦታ ሆነ ይሄን ማብራሪያ ሲሰጥ ያው ጥያቄውን እንዳልመለስክ ነው የሚቆጠረው በእነሱ ቦታ ቢሆን ማለት ነው ነባራዊ ሁኔታው ግን ያው እኛ የምናቀው ስለሆነ ይሄ ለነሱ የሚዋጥ ባይሆንም በጣም ይገርማል እንግዲህ እስኪ ይሄንን የኢኮኖሚው ጉዳይ ምን ይላል መሰለ ያሳሰብ አሹ ወደ አንተ ልምጣና በህዝቡ ዘንድ ያሳሰብ ለውጥ እየፈጠረ ነው የሚል እንትና አላቸው የኮሪደር ልማቱ ነኝ የምንጠቃቀሳቸው ኢኒሼቲቭ የሚሉት ነገር ፓርክም በለው ወተቨር ምናምን ለልማት ሩፋት የሚሉት ነገር የጠቅላይ ሚኒስትሩ የኪስ ውስጥ ነኝ በጥዋት እየተነሳ ይሄ ታይቶኛል ይሄ ያምራል አሁን ይሄን እንሰራለን ይላል ምሰራቸው ነገሮች ያአመለካከት ለውጥ እየፈጠሩ ነው የሚል ስብከት እየሰበከ ነው እና አመራሩ ይሄን እንዲጨብጥና ህዝቡ የባህሪ ለውጥ ያአመለካከት ለውጥ እነኛም ቦታዎች የመጠቀም አዝማሚያ ማለት ነው ለመዝናኛነት እየተጠቀማቸው እንደሆነ ለመናገር ፈልጓልና እነት ያአመለካከት ለውጥ እየመጣ ነው የህዝቡ ዘንድ እነኛን እዛጋው ሄዶ ፎቶ መነሳት ሚያማምሩ ፓርኮች ላይ ማለት ነው ዶክተር ታመ ብሏል ያው ያልጠገበ ሰው መቼም መንገድ ላይ ወጥቶ አይዝናናም ግን እንዴት ታይዋል ያአመለካከት ለውጥ እየመጣ ነው በእውነት ድምጽ ሚዩት ነው መሰለኝ ድምጽ እሺ አመሰግናለሁ ጥያቄን በቀጥታ ከመመለሴ በፊት ምናልባት በተደጋጋሚ አብይ አህመድም ሆነ ሌሎች የብልጽግና ሰዎች የለውጡ መንግስት ከለውጡ በፊት ለውጡን ስንጀምር በለውጥ ሂደት ውስጥ ምናም ሲሉ አልሰማም በተደጋጋሚ በቅርብ ጊዜ አሁንም ድረስ ዛሬም ድረስ ማለት ኢህአዴግ ወደ ብልጽግና ከተቀየረ 6 አመት አልፏል አይደል ያኛው ስርዓት ነው ሌላ መንግስት ነው ይባልና ለውጥ ላይ ነው ከተባለ ያኔ በዊዝን ትራንዚሽን ፒሪየድ ከፓርላማ ገብቶ አብይ አህመድ
ቃለ መሐላ ፈጽሞ ስራ ሲጀምር ለውጡ እዛ ጋር አክትሟል አይደል? አብይ ስራ ጀምሯል። ደን የምን ለውጥ ነው ከዛ በኋላ ለውጡ የለውጡ መንግስት ነው? As if they are in continuous change በጣም በሚገርም አብዮት ውስጥ ለውጥ ውስጥ ምርታ ውስጥ አዳዲስ ነገሮችን በየጊዜው ተስፋ የህዝብ ተስፋ እየጨመረ የህዝብ ተስፋ እየጨመረ ነው እየቀነሰ ነው? በአውሮፕላን ተሳፍሮ እኮ አሜሪካ ከሚገቡት ውስጥ 2% ወደኋላ አይመለስም። የሀገርን ተስፋ ነው ባለስላሴ ጊዜ እኮ እዚህ ተምሮ ሄዶ ነው መሬት ላይ ቦቲና ቱታ አድርጎ እኮ ሀገር ለማልማት ደፋ ቀና ሲሉ የነበሩ ሰዎች እኮ የነበሩበት ሀገር እኮ ነው። ሰዎች በአገሬ ለኔ በቃ ተሆነኛለች እኔም ኢትዮጵያን ወዳታለሁ። በርግጥ ሁሉም ሰው አገሩን ይወዳል፣ ግን ተስፋ ነች በቃ መንግስት የሚሰራው ነገር ይሄ የሚከፈተው ኢንዱስትሪ ይሄ የሚከፈተው ፋብሪካ ይሄ የሚሰራው ልማት ተጠቃሚ ያደርገኛል ኢትዮጵያ በለውጥ እንትን ውስጥ ከዚህ በፊት በነበረው ትሬንድ ማለት ነው። ዳሴ ግድብ እየተገነባ ትልቅ ተስፋ ነበር። የባቡር መሰረተ ልማት ኦ ይሄ ነገር የስኳር ፋብሪካው ሲባል ትልልቅ ነገሮች ሲሰሩ ኦ ነገ እዛ ውስጥ ሰራለው የሚል ተስፋ ያድራል እኮ ወጣቱ ውስጥ። ከሱ በፊት የተማረ ሰው የተሻለ ስራ እድል ሲያገኝ ሲያይ ሌላው የሚማረው ሰው ሞራል ያገኛል፣ ተስፋ ያገኛል። ተስፋ አለው ወይ ነው የሚያየው ነገር አለው ወይ ነው የተሻለ አዳዲስ ነገሮች ሲከፈት ያያል ወይ በየቦታው ልማት ሲስፋፋ ያያል ወይ ወጣቱ። የጦርነት አዙሪት ውስጥ እኮ አንድም ወጣቱ የሚገባው ወይም በተቃውሞ እኮ ጠመንጃ የሚያነሳው እኮ የተስፋ መቁረጥ ምልክት እኮ ተስፋ ቆርጦ በትክክለኛ መንገድ ራዕይን አላማዬን ለማሳካት የሚያስችል ግራውንድ የለም ማለት እኮ ነው። በአመፅ ነፍጥ ማንሳት ማለት በትክክለኛ መንገድ ሰርቼ ራዕይን ህይወቴን ወደፊት ማልመውን ህይወት መኖር አልችልም ማለት እኮ የመጨረሻ። ስለዚህ ለውጥ አለ ወይ ነው መጀመሪያ አለ ወይ ነው ለውጥ የለውጡ መንግስት የሚባለው ካለስ ወዴት ነው የተለወጠው? ከጥሩ ወደ መጥፎ ነው ወይስ ከመጥፎ ወደ ጥሩ ነው? ከመጥፎ ወደ ጥሩ ከሆነ ሰየው፣ ግን ከጥሩ ወደ መጥፎ ከሆነስ ለውጥ ይባላል ወይ? የባሰ ነገር ሲሆን ማለት ነው። ለውጥ እኮ ፖዚቲቭሊ ፖዚቲቭ ቼንጅ ወይ ብንለው ኔጌቲቭ ቼንጅ ነው እኮ አሁን ያለው። ስቶ በዛው ውስጥ የህብረተሰብን አሳ ህብረተሰብ እኮ የሚኖረውን ኑሮ እኮ ነው የሚመስለው። ሌላ ከየት ያመጣል? ጃዋር መሐመድ ባለፈው ምን ብሎ ነው ያሰፈረው? የአዲስ አበባ ሄጂ ያሸበረቁ መንገዶችና የጠወለጉ ፊቶችን አይቼ መጣሁ። ሰዎች ጠውልጎ አየው። ኢቨን እሱ በሚያውቀው እንግዲህ መንግስትን ለውጡን እደግፋለሁ ብሎ ብዙ ጥረት ያደረግ የነበረ ልጅ ነው። እሱ በሚያውቀው ከዛች ጊዜ ጀምሮ አሁን ውጪ ወጥቶ ሲመለስ የሰው ፊት ጠውልጎ አገኘ ማለት ነው። እንግዲህ ጃዋር ናይሮቢ ነው ያለው፣ ከናይሮቢ አዲስ አበባ እዛው በዛው ማለት ነው። ኩታ ገጠም ናቸው አይደል? ኢትዮጵያና ኬንያ ኢትዮጵያውያን ግን ተጎሳቁሎ አይቷል። ሶ ምንድን ነው የአስተሳሰብ ለውጥ? ምንድን ነው የአስተሳሰብ ለውጥ? ፖዚቲቭ ነው ወይስ መንግስትን የመጥላት መንግስት ላይ ተስፋ የመቁረጥ ይሄ መንግስት ሰላም ያረጋግጥልኝ ብሎ የማለት ነው? ኦር ይሄ መንግስት ጥሩ እየሰራ ነው፣ ኦ መናፈሻ ገነባልኝ፣ ልጄ የስራ እድል እዛ ውስጥ ያገኛል ነው? ዩኒቨርሲቲዎች እየተዘጉበት ወጣቶች 12ኛ ክፍል ሲደርሱ ቤተሰብ ምንድን ነው የሚለው? ቤተሰብ እውነት ልጄ ዩኒቨርሲቲ ገብቶ ተመርቆ በቃ ህልሙ ሲሳካ ማየት ነው የሚጓጓው ወይስ አሁን ስራ ፈቶ ልጄ ዩኒቨርሲቲም ተዘግቷል ወይስ ምንድን ነው ማድረገው ምንድን ነው የሚሰራው ምንድን ነው የሚሆነው ብሎ ነው የሚጨነቀው? ገባ? ቅድም ታሜ ጠቅሷል። ማሲቭ የሆነ ፕሮዳክቲቭ ሂውማን ሪሶርስ ካለ የኢንቨስትመንት ማአት ነው የሚጎርፈው። ቢኮዝ ኢትስ ዋን ፖቴንሻል ፖቴንሻል አንድ ትልቅ የኢንቨስትመንት የፕሮዳክቲቭ ፎርስ ማለት ነው። የምርት ኃይል አንድ ትልቅ ኃይል
ለዚያውም ኢኩፕድ የሆነ የሚያስፈልገውን ስልጣና የወሰደ የሰለጠነ የሰው ኃይል አንድ ትልቅ ሪሶርስ ነው ለሀገር ኢቭን ስራ ቢፈታ ተስፋ አለው ዛጋ የተማረ የሰው ኃይል አለ ዛ ሄጄ እነሱን ባሰራ ውጤታማ ሆናለሁ ብሎ ነው ኢንቨስተር የሚመጣው ሰላም ሲኖር ተስፋ ሲኖር መረጋጋት ሲኖር ማንም ሰው ከቤቱ እንደልብ ወጥቶ እንደልብ መግባት ሲጀምር ያኔ ምንድነው የሚሆነው የማህበረሰብ ውስጥ ያሳሰብ ለውጥ አሁን ያሳሰብ ለውጡ ምንድነው እነት ነው ያሳሰብ ለውጥ አለው ያለው ለውጥ ግን ኔጌቲቭ ነው ወጥቶ በሰላም ገባ ወይ ብሎ ነው የሚጨነቀው አይደል በሰላም ወጥቶ ከቤተሰብ አንድ ሰው ወጥቶ ከቤት ቢወጣ በሰላም ይገባ ይሆን ወይ መንገድ አንድ ላይ አንድ ሰው በመኪና በተለይ በአውሮፕላን እንግዲህ ሴፍ ሊሆን ይችላል አውሮፕላን እንትን በጣም በጥፍ እንደጨመረ ሰምተናል ገበያው ነገር ግን በመኪና ከፍላገር ከቤተኛውም ዙሪያ ወደ አዲስ አበባ ደርሶ ለመመለስ ሴፍ ነው ወይ ስለዚህ አሳሰብ ለውጡ ስጋትን ነው ወይስ ትሬትን ነው ወይስ ተስፋን ነው ሆፕን ነው ወይም ለሰዎቹ ኮንፊደንስን ነው የጨመረላቸው ወይስ ፍርሃትንና ሽብርን ጭንቀትን ነው የጨመረባቸው ለውጡ ይሄ ነው ያሳሰብ ለውጥ ማለት የተሻለ ነገር ቢሆን ኦኬ በፊት እንደዚህ ነበር አሁን እንደዚህ ነው ስለዚህ እኔ እንደዚህ አስብ ነበር አሁን ግን እንደዚህ አስባለሁ መልካም በፊት አሳሰበ እንደዚህ አለ አሁን ግን ተስተካክሏል እኮ ነው የተስተካከለው አሳሰብ አሁን ምንድነው በማህበረሰቡ ዘንድ ለውጥ ነው ለውጡ ምንድነው ወደ ተሻለ ነገር ነው የተለወጠው አገሪቱ ትበለጽጋለች የሚል ተስፋ ነው ያለው ማህበረሰቡ ጋር ወጣቶች ተምሮ የሥራ ዕድል አግኝቶ ውጤታማ ሆኖ ተመርቆ እና ያለን ነው እና ቶታሊ የሌለ ነገር ነው ያው አዝ ዩዥዋል ማለት ነው ምንም ሁሉም ነገር ማይጨበጥ ስለሆነ ለውጥ የማህበረሰብ አስተሳሰብ ተቀይሯል አመለካከት ተቀይሯል ምናምን የሚባለው ምናልባት የብልጽግና ጥላቻ የብልጽግና ፍራቻ ይፈራል ያስራል ይገላል ስለዚህ ለምን አይፈራም አው ፍራት ሽብር አለ ስለዚህ ይፈራል ያ ለውጥ ሆነ ትክክል ነው እዛው እጪ ግን የኢትዮጵያ ህዝብ ተስፋ ኢትዮጵያ ህዝብ ይሄ አገር የሚያሳድግልኝ መንግስት ነው ብሎ የሚጠብቀው አይደለም ብልጽግና ፕላስ ምርጫም ቢኖር የሚመርጠው አይደለም አይመርጠው ያው አምባገነን ስለሆነ በጉልበት ይከተላል እንጂ እና ለውጥ የሚባል ነገር ተስፋ የሚባል ነገር ያሳሰብ ለውጥ የሚባል ነገር የለም ልልፈልጌ ነው ታንክ ዩ ታንክ ዩ አሹ እናመሰግናለን ያው የተከበራችሁ አድማጭ ተመልካቾቻችን እንግዲህ እየተወያየን ያለነው የብልጽግናው ፍራአት ሰሞኑን የህልም ጉልበት ለእመርታው እድገት በሚል ለባለ ስልጣናቱ በሰጠው ወቅታዊ ስልጠና ጉዳይ ዙሪያ እዛ ስር ያካተታቸው 27 ጥያቄዎች አሉ በኢኮኖሚ በጸጥታ በውጪ ፖሊሲ እንደዚሁም በሀገራዊ ደህንነትና ሌሎች ጉዳዮች ላይ የሚያተኩሩ ነበር ጥያቄዎቹን እየዳሰስን ነው ከነባራው ሁኔታ ጋር ኡነት ይሄዳል ወይ አሁን መጨረሻ ላይ ለምሳሌ ያ አመለካከት ለውጥ እየመጣ ነው ሰው ተስፋ ወደ ማድረግ እየዞረ ነው የሚል ስብከት ለመስበክ ነው እንግዲህ እንደዚህ የሚያረጉት ህዝቡ እየተቀበለ ነው ተስፋ እያደረገ ነው ብልጽግና ኢኮኖሚ ለውጥ ያመጣል የፖለቲካ ለውጥ ያመጣል በሚል ትውልዱ ተስፋ እያደረገ ነው የሚል ድንዛዜ ለመስበክ ስለሆነ አሹም እንግዲህ መጨረሻ ላይ ገልጻል ሰው ተስፋ እየቆረጠ የበለጠ ከነሱ እየራቀ አማራጭ እየፈለገ ትውልድ በዛሬ በባህር እየተበላ በባህር በጀልባ እየተገለበጠ የኢትዮጵያ ትውልድ ዜጎች ናቸው በአውረጭ አካላይ የሚበሉት በባህር ውስጥ እንትን እያሉ የሚበሉት በየቦታው የሚሰቃዩት ኢትዮጵያውያን ናቸው እንጂ የሌላ ሀገር ዜጋ አይደሉም ስንዴ የምታስገባው ኢትዮጵያ ናት በርካታ ነገሮችን ማንሳት ይቻላል ኦፍኮርስ ተቆጥሮ አያልቅም ይሄንን ነገር እንግዲህ መልሰን ልናነሳው እንችላለን ሀሳብ አስተያየት ሰጡ አድማጭ ተመልካቾችም አሉ አምሪያህያ ያ መተክ መሰራቱ ትክክል ነው የኢራን ሀገር ተመክሮ ነው ያ ሀገር አቅም ነው አሁን ኦሬዲ ሰውዬው የሆነ ነገር አርጎታል ኦሬዲ ኢሃደግን እንትን እየመነዘረ እየበላ ነው እንጂ ይሄን ሲጨርስ ምን እንደሚበላ ራሱ አይታወቅም አሁን እነሱን እየሸጠ ነው ኢሃደግ ዘመን የመጡ ውጤቶችን የልማት ትሩፋቶችን እየበላ እየጨረሰ ነው ያለው
ከዛ በኋላ የራሱን የለለው ስለሆነ ምን እንደሚያደርግ አይታወቅም። እሱ ትክክል ነው። 7 ሚሊዮን ተማሪዎች ከትምህርት ገበታ ውጪ ናቸው። ይሄ ከ7 ሚሊዮን እንደውም ቆይቶ የወጣ ዳታ ይመስለኛል። አሁን ቢቆጠር ኦሮሚያ ውስጥ አማራ ሁሉም ቢወሰድ 7 ሚሊዮን ብቻም አይመስልም ያለው። ያደግና ብልጽግና ማወዳደር እንኳን አንፌር ነው የሚለው አይ ቲንክ ይሄ ራሱ እኔም ራስ ፐርሰናል የሚጋራው አሳሰብ ነው። በምን ፓራሜትር ነው እነሱን ኮምፔር ልናደርግ የምንችለው? ፎርምና ቅርጽ የሌለው ፓራሜትር የሌለውን ነገርና ፓራሜትር መለኪያ ፓራሜትር ያለውን ነገር እንዴት አድርጋን ላይ ማወዳደር ትችላለህ ከሚለው አንግል ወስደዋለሁ። እስኪ ወደ ሌላው ጥያቄ እንለፍና ታሜ አሁን ወደ አንተ ልምጣ። የኢኮኖሚም ነገር በኋላ ልነሳም ይችላል አብሮ ስለሚያያዙ እንደው ከአንዱ ከጥያቄዎቹ የተወሰኑት ምን ላይ የሚያተኩሩ ናቸው? ሰላምና ጸጥታ ዙሪያ የሚያተኩሩ ናቸው። የሰላም እጦት ቁልፍ ምክንያቶች ምንድናቸው ብሎ ይጠይቃል ብልጽግና። የሰላም እጦት ቁልፍ ምክንያቶች ምንድናቸው ብሎ ይጠይቃል እና የብልጽግና የሰላም ግንባታ ግብ እንዳለ ሁሉ ያስቀምጣል። ሰላምን ለማምጣት የሚከተለው አካሄድ ከነበረው እና ከተለመደው አካሄድ ያለው ልዩነትንም ለማንሳት ይሞክራል። ሰላምን ለማረጋጋት ያደረገውን ጥረት የመጡ ውጤቶች ምንድናቸው ብሎ እና የገጠሙ ተግዳሮቶች ምንድናቸው የሚል ነገርንም ያነሳል። እና እንግዲህ ብዙ ጊዜ የሚያነሳው የፕሪቶሪያው የሰላም ስምምነት ነው እንደ ስኬት የሚያነሳው ሁሉ ጊዜ ማለት ነው። ሌላ አያነሳም፣ እቺን ነው የሚያነሳት። እና ታም እንደው እንዴት ነው የሰላም እጦት ችግሮች መንስኤ ምንድናቸው እና የሱ የሰላም ግቦች እንዴት ትመለከታል? እነን ጥያቄዎች ኦኬ ማይክ ኦፍ ነው ኦፍ አይደለም? ሶ የሰላም ጥያቄ ኢትዮጵያ ውስጥ ከፕሪቶሪያ ስምምነት በኋላ ነው ወይ የሚለው እጅግ አስቸጋሪ ነው። ምክንያቱም ሰዎች ዝም አሉ ማለት ሰላም ነው ማለት አይደለም። በነገራችን ላይ ለሱ መቼም ዛፍ ከስር ነው የሚወጣው እና ከስር እጄ ልጀምር። ወጥቻለሁ ወይስ አለሁ? አለ ታም አለ። ኦራይት ሶ ሁለት አይነት ዲሞክራሲና ህዝብን የማሳተፍ ስርዓት አለ በዓለማችን ውስጥ። አንደኛው ዳይሬክት ዲሞክራሲ ነው፣ ሁለተኛ ሪፕሬዘንቴቲቭ ወይም በውክልና የሚደረግ ዲሞክራሲ ማለት ነው። ሰላሙ ጋር መጣለሁ፣ እንዴት እንደሚጎተት ነገሩ ማለት ነው። እኛ የምንከተለው የህዝብ ተወካዮችን ምክር ቤት አባላትን ለመምረጥ ዳይሬክት ዲሞክራሲ ነው የምንከተለው። ሰዎቹን ፊት ለፊት እንመርጣቸዋለን። የህዝብ ተወካዮች ምክር ቤት ደግሞ ጠቅላይ ሚኒስትሩን ይመርጣል። ዳይሬክት ዲሞክራሲ እዛ ሄዶ ወደ ሪፕሬዘንቴቲቭ ተቀየረ ማለት ነው። ህዝቡ ከጠቅላይ ሚኒስትር ጋር ያለው ግንኙነት በተዘዋዋሪ ነው። ያ ተዘዋዋሪ ወይም ኢንዳይሬክት የምንለው ዲሞክራሲ ሄዶ የሚመርጠው አካል የሚተችበት አንድ ምክንያት አለ። ምክንያቱም ሊቃን የሚመሩት ሀገር ነው የሚሆነው፣ ህዝቡ አይደለም። አሁን ጠቅላይ ሚኒስትሩን የመረጠው ሊቃን ናቸው፣ ወይም ህዝብን ወክለናል ብሎ እዛ የደረሱ ሰዎች ናቸው። ስለዚህ ብዙ ጊዜ የዚህ ኢንዳይሬክት ዲሞክራሲ ደካማ ጎንና ለትችት የሚያቀርበው አንዱ ምክንያት ሰላምን አሉታዊ ትርጉም ይሰጠዋል። አዎንታዊ ትርጉም አለ ሰላም፣ አሉታዊ ትርጉም ወይም ኔጌቲቭ ትርጉም ማለት ነው። ሰላምን ምን ብሎ ነው ዲፋይን የሚያደርጉት? ህዝብን ጸጥና ኢረጭ አድርጎ ኢረብሻ አለመኖር፣ ሁከት አለመኖር፣ ጦርነት አለመኖር ሰላም ነው ብሎ ይደመድማሉ። የዚህ የኢንዳይሬክት ዲሞክራሲና የሊቃን ዓለም ወይም የሚታቸው አንዱ ምክንያት ይሄ ነው። ስለዚህ የብልጽግና መንግስት አንደኛ 6 ዓመት ሆኖናል ሲመጣ ነው ብዙ የሰላም አደጋ የተዳቀነብን እንጂ ከፕሪቶሪያ በኋላ ወይም ከፕሪቶሪያ በፊት አልነበረም። ለምን እንደዛ የሆነው? በተለይ በለውጡ ጊዜ ሁላችንም እንደምናስታውሰው ሐዋሳ በነበረው ስብሰባ አይ ቲንክ ዊዝን ዋን መንስ ቱ መንስ ትሪ መንስ ለውጡ ከመጣ በኋላ ምድሪቷ ተገለባብጣ ነበር። በሰላም እጦት ብዙ ችግር ገጥሟት ነበር እና በፍጹም በኢትዮጵያ መሬት ላይ በታሪክ ታይቶ የማይታወቁ አይነት ወንጀሎች ነበሩ። ማፈናቀል፣ ሰውን መግደል፣ ማሰር፣ ኤቭሪቲንግ ሆኗል። በዛ 3 እና 4 ወር ውስጥ በዚህ 3 እና 4 ወር ውስጥ ከሶማሊያ ክልል ብዙ ኦሮሞ ተወላጆች ተፈናቅለዋሉ። ወለጋ ታሪክ ነበር። ምስራቅ፣ ምዕራብ፣ አዲስ አበባ ዙሪያ በፍጹም ለጆሮ የሚዘገንን ችግር ውስጥ ገባን። ስንገባ
ሰው ሁለት አይነት ጥያቄ ነው ያነሳው። አንደኛ መንግስት አዲስ ነው፣ ሽግግር ነው፣ ሽግግር ስለሆነ እንቻለው የሚል ድምዳሜ ላይ የደረሰ ሰው አለ። ሌሎቹ ደግሞ ያ ቅንጦቱ ይቅርብን፣ ወደፊት ዲሞክራሲ ምናምን የምትሉ ነገር ይቅርና በወታደር የአገሪቷን ሰላም አስጠብቅልን። ምክንያቱም በተለያዩ ኢትዮጵያ በታሪኳ ሲቪክ ማህበር ነው የነበረን። አሁን ማህበረሰባዊ ብሔርተኝነትና ሲቪክ ብሔርተኝነት ይባላል። ልክ ብሔርተኝነቱ ማህበረሰባዊ ከመሆኑ በፊት ሲቪክ ነበር። ያ ማለት ብዙ ተበትኖ ነበር፣ ተቋማቶቹ ደካሞች ይሆኑ እንጂ ሲቪክ ነበር። ያ ማለት ኢትዮጵያ ውስጥ ብዙ አይነት ህዝብ አለ። በተለይ ተነጥሎ በሚኖሩ ህዝቦች ላይ ከፍተኛ አደጋ ደረሰ። በአዋሳ በነበራቸው ስብሰባ የመጀመሪያ የህዝቡ ጥያቄ ነበረው፣ በአንድ ድምፅ በዛ አዳራሽ የነበረው ሰው ሁሉ የጠየቀው ሰላምን አስጠብቅልን ነው። ይህንን የሚረሳ ሰው አለ አይመስለኝም። በቃ ሰላምን አስጠብቅልን፣ ሌላ ነገር እንደርሳለን፣ እንደ ሀገር ልናልቅ ነው፣ ልንጠፋፋ ነው ተባለ። በጊዜ እንግዲህ ብልጽግና ወደ ኢህአዲግ፣ ከኢህአዲግ ወደ ብልጽግና አልተሸጋገረም። ከዛ በጅማ ሄዶ የኦሮሚያን ኦፒዶን ወደ ኦሮሞ ዲሞክራሲያዊ ፓርቲ አማራን ሲቀይር ጉዳዩ እየባሳ መጣ። ምንም አይነት መፍትሄ ሳይሰጥ ማለት ነው። በዛ ጊዜ ሁሉ ይህ ወንጀል ሁሉ ሲፈጸም አብዛኛው የመንግስት ቅኝት ወይም የመንግስት ሚዲያዎች ጉዳዩን ሙሉ በሙሉ ወስዶ ከህወሓት ጋር ነው የሚያገናኙት። ምክንያቱም የአገሪቷ ይሄ የሰላም ሰንሰለት ሴኪዩሪቲ፣ ወታደር በአብዛኛው በእነሱ ስለተያዙ ለውጡን በመቃወም ነው ይህንን የሚያደርጉት የሚል ድምዳሜ ላይ ሰው በተሳሳተ መንገድ እዛ ድምዳሜ ውስጥ ደረሰ። ጥቂቶቻችን ግን በጊዜ አንድ ነገር እንል ነበር፣ በኢትዮጵያ ውስጥ ሎጂስቲኩን፣ ወታደሩን፣ ዓለም አቀፍ እርዳታውን፣ ህዝብን የማሰባሰብ ሌጂቲሜሲን ያለው መንግስት ነው። ህወሓት አይደለም፣ ግብፅ እንኳን አሜሪካ እንኳን ኢትዮጵያ ገብታ መረበሽ እንዳትችል ማድረግ ይችላል፣ ይሄ ማሳበብ ነው ብለን ብዙ ጮኸናል። ማንም ግን አልሰማንም። በኋላ ያ የሰላም ጉዳይ ሄዶ ህዝብን በሙሉ ሞባይላይዝ ተደርጎ በትግራይ ጦርነት ውስጥ አለቀ። አየ፣ ስለዚህ የሰላም ጉዳይ ከትግራይ ክልል ጋር በተደረገው ጦርነት ብቻ የደፈረሰ አድርጎ የሚያስብ ሰው አለ። ከትግራይ ጦርነት በፊት እኮ ኢትዮጵያ ውስጥ እንደ እሳተ ገሞራ እኮ በየአካባቢ ሰው ይገደል ነበር። ከፍተኛ ረብሻ፣ ከፍተኛ ጭቅጭቅ፣ መፈናቀል። የጌዶ ህዝብ እኮ ስንት መቶ ሺህ ህዝብ ነው የተፈናቀለው ከትግራይ ጦርነት በፊት ነው። ወለጋ ምንድን ነው የነበረው ከትግራይ ጦርነት በፊት ነው። ሻሸመኔ ምንድን ነው የነበረው ከትግራይ ጦርነት በፊት ነበር። አርሲ ምንድን ነው የነበረው? ለገጣፎ ምንድን ነው የነበረው? ሶማሊያ ምንድን ነው የነበረው? ይሄ ሁሉ ከትግራይ ጦርነት በፊት ነው። መንግስት የነበረውን የተረከበው ኢህአዴግ በዚህ የሚታማ አይደለም። ይሄ ዜጎችን ሴኩሪቲን ከማስጠበቅ አኳያ ኢህአዴግን ከዚህ መንግስት ጋር ኮምፔር ማድረግ አንችልም። ያንን ሴኩሪቲን በወታደራዊም በኃይልም ቢሆን አስቆሚልን ተብለዋል። ግን ያ ሁሉ የሚደረገው በትግራይ ክልል ውስጥ ወደፊት በሚደረገው ጦርነት ህዝቡ በነቂስ የኛ ሸክም እነዚህ ናቸው፣ እነሱ ከተወገዱ ሰላም ይመለስልናል፣ ሰው አይገደልም፣ ሰው አይፈናቀልም ብሎ እንዲያስብ ለማስቻል ስለሆነ ሙሉ ኃይሉን የህዝብን ትኩረት ወደዛ ለመመለስ ስለሆነ የታሰበው በመሀል ብዙ ህዝብ አለቀ። ይሄ ነው ኔጌቲቭ ሰላም የሚለው እኔ። ምክንያቱም ህዝቡ ዝምታ፣ አሁን ዝምታ ላይ ነው ያለው። ሰላም ነው ማለት ግን አይደለም። አገሪቷ በጣም ሰላም ነች ማለት ግን አይደለም። ህዝቡ ዝም ስላላ ነው። ለዛ ነው ኢንዳይሬክት ዲሞክራሲ ወይም በሊቃን በኤሊቶች የሚመራ ፖለቲካ እዛ አይነት ድምዳሜ ላይ ነው የሚደርሰው። ቤቱ ጸጥ ካለ በቃ ስህተት ነው። ግን አሁን በሚለው መንገድ ስህተት ነው። ምክንያቱም ማናችንም ያው መቼም ላይቭ ነው አይደል? ኢትዮጵያ ውስጥ ቤተሰብ አለን። ያለውን ነገር ዓለም አቀፍ ሁኔታዎችን በደንብ እያየን ነው። ኢትዮጵያ ውስጥ ሰላም ያለው የት ነው? ምን አይነት ሰላም ነው ያለን የሚለውን መጠየቅ ያስፈልጋል። የብልጽግና መንግስትስ ምን አይነት ፖሊሲ ነው የሚከተለው? ይሄ ነው ትልቁ ጥያቄ መሆን አለበት። ሰላምን ለማስጠበቅ ምንድን ነው የተደረገ ያለው? የሰላም መደፍረሱስ ከምንድን ነው የመነጨው? ካል ባለፈው 6 ዓመት ውስጥ የተደረገውን ብቻ እንሄድ። ለውጡ ያስፈለገው አንዱ ምክንያት እኮ ህዝቡ ቅሬታ ስለነበረው ነው። ህዝቡ ቅሬታ ባይኖር ኖሮ ለውጥ እኮ አያስፈልግም። ከዛ መንግስት ጋር ሰው በሰላም ይቀጥላል። በዛ መንግስት የነበሩ ክፍተቶችና የሰላም እጥረቶች መዋቅራዊ ሊሆን ይችላል፣ ህዝቦችን አለማሳተፍ ሊሆን ይችላል፣
ኢትኒክ ፌዴራሊዝም አዲስ ኢምፕሊመንት ከመደረጉ ጋራ ፖሊሲን በአግባቡ ጠንቅቆ ባለማወቅ ሊሆን ይችላል። በዚህ ሁሉ የነበሩ ችግሮቹን ጥናት አድርጎ ለውጥ እንደማምጣት ፖሊሲን እንደመቀየር ፋንታ ራሱ ላይ ነው የቆመው። እንደው በከፋ መልኩ እኔ ብዙ ጊዜ እንደዛ ነው የምለው፣ በከፋ መልኩ። ስለዚህ አንድን ኃይል ከቦታ አወጡ፣ ሌላን ኃይል በቦታ ታኩ። ይሄ ብዙ አማረራቸው ኢትዮጵያውያን። አሁን በየጫካ የተበተነው ኃይል ለዛ ነው። እኔ ቅርብ ጊዜ በነበረኝ ከሆነ ሚዲያ ጋር ባደረግኩት እንትን ምድን ያልኩት ከዚህ በኋላ ኢትዮጵያ ውስጥ በጣም ጨለማ የሆነ ብሔርተኛ እንደሚመጣ ምንም ጥርጥር የለኝም። ምክንያቱም ዘ ኦንሊ ዌይ ቱ ዲፌንድ ዘምሰልፍ ብሔርተኝነት ብቻ ነው የሚያዋጣው የሚል ድምዳሜ ላይ ሰው እየደረሰ ነው። ምክንያቱም ስልጣን በያዘው አካል ሌሎቹ ተገፍተናል የሚል ቅራኔ ኢትዮጵያ ውስጥ እየመጣ ነው። ይሄ የደህንነት ስጋት ነው። ይሄ የሴኪሪቲ ስጋት ነው። ይሄ የዚች ሀገር የሰላም ስጋት ነው። መገፋታቸውን መንግስት ሐኪም ማለት አልችልም። ተገፍተናል ካሉ በምንድን የተገፋችሁት? በእርግጥም መገፋታቸው ሊሆን ይችላል ወይም ተሳስቶም ሊሆኑ ይችላሉ። ግን መንግስት ይህንን ኃይል እነዚህን ኃይሎቹን ለማዳመጥ ምን ያክል ርቀት ሄደዋል ነው። የፕሪቶሪያ ስምምነትን ወሰድስት የፕሪቶሪያ ስምምነት ቢያንስ በትግራይ ክልል አክቲቭ ጦርነት እንዳይኖር አድርገዋል። ከፕሪቶሪያ ስምምነት በኋላ ምን ያክል ምዕራፍ መጠን ከአማራ ክልል ጋር ያለው ይሄ ይገባኛል ጥያቄ በምን በኩል ነው እየተፈታ ያለው? ወደፊትስ በምን በኩል ነው ሊፈታ የሚችለው? መንግስት ህገ መንግስታዊ ስርዓትን ተከትዬ ይፈታለሁ ብለዋል። ለሴ ሪፈረንደም ተደረገ። ሪፈረንደሙ ቢደረግ ደጋግሞ በሪፈረንደም ይፈታል ብሎ ስለሚያስቡ ነው። ሪፈረንደም ቢደረግ ኢትዮጵያ ውስጥ እንደዚህ አይነት ክሪቲካል ቦታ ላይ ወደ አንዱ በኩል ወሰደን እንበል፣ ታሪካዊ አሰፋፈር ምናምን እንተው፣ ወደ አንድ አካባቢ ወሰደን፣ በዚህ አይነት መንገድ የሚፈታ ሰላም ይኖራል? ሴኪሪቲ ይኖር አይኖር? ከዚህ አልፎ ማሰብን ይጠይቃል። መንግስት ብዙ ጥናትን ብዙ ዳታን የጋራ ህልማችን የጋራ ፊውቸራችን እንዲኖር ከተፈለገ ዛሬ ያለንበት ችግር በአግባቡ ዲፋይን መደረግ አለበት። የኢኮኖሚ ጥያቄ አለ። እኩል የመልማት መብት የለንም የሚሉ ደቡብ ህዝቦች አሉ። እኩል የመልማት መብት የለንም። ይህ እኮ የሰላም ስጋት ነው፣ የሴኪሪቲ ስጋትን ያመጣል። መንግስት ላይ እምነት እንዲያጡ ያደርጋል። ኦኬ፣ የደቡብ ህዝቦች በኢትዮጵያ ውስጥ አሁን ባለው ስትራክቸር በእኩል በሀገሪቷ ጉዳይ ውስጥ የመወሰን ፕላትፎርም የለንም። ከላይ ወደ ታች የሚላ ፖሊሲ ነው ያለን። ኦኬ፣ ከሌሎች ብሔሮች ጋር በአንድ መድረክ ቁጭ ብሎ ድምፅን በድምፅ የማስቆም ጥቅማቸውን የማስጠበቅ ፕላትፎርም የለንም። ይህ እኮ የደህንነት ስጋት ነው፣ የሰላም ስጋት ነው። ህዝቡ መንግስት ላይ እምነት ያጣል። ስትራክቸራል ቼንጅ ያስፈልጋል ማለት ነው። ስለዚህ የብልጽግና መንግስት እነዚህን ነገሮቹን ለማስተካከል የሄደበት መንገድ እኔ ምንም አገኝቼው አላውቅም። የትኛው ፖሊሲ ተቀየረ? ስድስት ዓመት ውስጥ አንድ የታወቀው ፖሊሲ ማክሮ ኢኮኖሚ ፖሊሲ ተቀይረዋል። ብርን ዲቫሉዌት አድርገናል ወይም ዋትኤቨር ዴይ ሴይ ማርኬት ዲሳይድ እንዲያደርግ አድርገናል። በኢትዮጵያ ውስጥ ባለው ስትራክቸራል አሰፋፈር ላይ የተለያየ ለውጥ አለ። በዲሞክራሲያዊ ስራ በህግ በላይነትን ለማስጠበቅ በሚደረገው ስራዎች ላይ አንድ የተቀየረ ፖሊሲ አለ? የለንም። ስለዚህ በጥናት በጥሩ ጥናት መሰረት አድርጎ በየአካባቢ የሚነሱ በተለይ አሁን ብሔርተኝነቱ ከየአካባቢ እየፈላለ ለምንድን ነው ተገፍተናል ስሜት እየመጣ ብዙ ውስጥ በልማት ተገፍተናል፣ በሰላም ተገፍተናል፣ የሚመለከተን መንግስት የለም፣ መሬት ተንሸራቶ ጨረሰን፣ አንድ ኃይል መጥቶ አንድ አካባቢ ገፍቶ ገብቶ ገደለን፣ ኃላፊነት የሚወሰው የለም። ስለዚህ መደራጃት ብቻ ነው እኔን የሚጠቅመኝ ከዚህ በኋላ በራሴ አካባቢ ተደራጅቼ ታጥቄ ሰላምን አስጠብቃለሁ የሚል ኃይል እየመጣ ነው። ይሄ ባለፈው ስድስት ዓመት ውስጥ ነው ኢትዮጵያ ውስጥ እንደ ጉድ የፈለው እንጂ ድሮ ተደራጅቼ ታጥቄ ራሴን አስጠብቃለሁ የሚል ብዙም የተለመደ አልነበረም። ሌሎች ነገሮች ላይ ቅራቴ ነበረ። አሁን ግን የትም ቦታ ሄደ ስጋት ስለሚሰማ ያጠቁኛል ብለ ስለሚታስብ ይከቡኛል ብለ ስለሚታስብ አይዲዮሎጂያችሁን ይጭኑብኛል ብለ ስለሚታስብ የግድ ወደ ራሴ መጥተ ደግሞ መደራጃት ግድ እየሆናል መጣው። ይሄ ደግሞ የነገን ኢትዮጵያን አደጋ ላይ ይጥላል። በጋራ በምንፈጥረው ፊውቸር ላይ ከፍተኛ አደጋ ያመጣል። የትላንትና ታሪካችን በጣም ገዝፎ ነው የሚታየው ኢትዮጵያ ውስጥ። አሁን እዛ ነበርን፣
እንደዚህ ነበር ያ ነው የተደረገው ስለዚህ ዛሬን በትላንትና ማከማለብን የሚል ኃይል መጥቷል ይሄንን ማስቆም የሚችለው መንግስት ነው ከፍተኛ የሚዲያ ቅስቀሳ ህዝቦችን በማስተማር ኢንፎርስ በማድረግ ህግን ኢንፎርስ በማድረግ መንግስት ለሁሉም ህዝቦች እኩል እንደሚጠነቀቅ ሰላምን ለማስጠበቅ ፈክቶ እንደሚሰራ የሴኩሪቲን ኃይል በማስጠበቅ መፍታት አለበት ያንን የማረከ ሆነ ትረስ ሚ አሁን ያለው የሴኩሪቲ ፖሊሲያቸው ደካማ ነው በዚህው ነው የሚቀጥለው ስለዚህ ይሄንን ለማስጠበቅ ትጥቅ የታጠቁትን መንግስት ቢዛ ሞኖፖሊ ኦፍ ቫዮለንስ የኔ ነው ስለዚህ ወደ ተላዩ ክልሎች ኃይል ሊኬ አግዙኝ ሰላምን መመለስ አለብኝ ይላል መጀመሪያ እነዚህ ኃይሎች አካ እንዲገቡ ምን አደረገ ማን ነው ትልቁን አስተዋጽኦ የተጫወተው መንግስት ራስዎ ነው ስለዚህ መንግስት ባካፕ የሚያደርግ ነገር አለ ማለት ነው አየ አሁን አብዘኛው ጋር በኢትዮጵያ ህዝብ አካል የሚወራው እንድነው የታጠቁ ኃይሎች በኃይል ትጥቃቸውን እንዲፈርሱ ማድረግ አለብን ትጥቃቸውን እንትን ብረታቸውን ማስቀመጥ አለባቸው መጀመሪያ እኮ ብረታቸውን ያነሱ ዳንነታቸው ስላልተሰማ ነው መጀመሪያ እኮ ብረቱን አንስቶ ጫካ ይገባው እኮ የሚከላከል ዳንነታቸውን የሚያስጠብቅ ኃይል አጥቶ ነው ብዙዎቹ የየራሳቸው ፋብሪካ ሊኖር ይችላል በስድስት ዓመት ውስጥ ግን ያየ ነው መንግስት ዳንነቱን በአግባቡ ማስጠበቅ ስላልቻለ በየአካባቢ የተደራጀ ኃይል በሌሎች ህዝቦች ላይ ከፍተኛ አደጋ በማድረሱ ዳንነቱ ስላልተሰማቸው ትጥቃቸውን አንስቶ ጫካ ገቡ ስለዚህ ያንን ሞኖፖሊ ኦፍ ቫዮለንስን የመቆጣጠር ህገ መንግስታዊ ስልጣን ለጂቲሜሲ ያለው መንግስት የህዝቦችን ዳንነት እኩል ማረጋገጥ ሲጀምር ዋስትና መስጠት ሲጀምር ትጥቅ የታጠቁ ኃይላት መሬት ላይ ማስቀመጥ ይጀምራሉ ስለዚህ ብዙ ምዕራፍ ወደፊት መምጣት አለበት መንግስት ነው ዋስትናን ከመስጠት አኳያ አሹራንስን ከመስጠት አኳያ ጥቃት አይደርስባችሁም ከማለት አኳያ በመካከል መጥቶ ደግሞ እንዲደራደሩ እድልን ከመስጠት ሲደራደሩ ከመንግስት ጋራ እንደ ሌላ ሀገር መንግስት እስራኤልና ሐማስ እንደሚደራደሩ ብቻ አይደለም ጫካ ካስገባችሁ ምክንያቶች ህጎች ህገ መንግስቶች ወይቶች ያስፈልጋሉ እነዚህ ነገሮች ላይ ለውጥ ለማምጣት ፕሮሲጀሩን ተከትለ አይደለም ህገ መንግስታዊ ፕሮሲጀር ህገ መንግስታዊ ፕሮሲጀር በጣም የተለጠጠና ሎንግስ ተስፋ የሚያስቆርጥ ሊሆን ይችላል ከ13ቱ ክልል 11ቱ ክልል በአንድ ጉዳይ ላይ ማመን አለበት ሊሆን ይችላል you should stop that ይህ ህገ ኤክስትራ ኮንስቲቱሽናል በሆነ መንገድ እነዚህ ነገሮችን ባጭር ለመቅጫት ለህዝቦች ዋስትና ለማስጣት ያንተ ቁርጠኝነት ወሳኝነት አለው ድረትን እንዲያስቀምጡ ስለዚህ በአብዛኛው ሲጠቀልል ትጥቅን በትጥቅ ለማስፈታት ነው እየሄዳ ያለው ይሄ ደግሞ የባሰ አደጋ ነው የሚያመጣው ኢትዮጵያ ውስጥ ለምን የሴኩሪቲ ችግር ስላለ ተጋፈን የሚለው አይደለም ስላሉ ከትጥቅ ይልቅ መንግስት ወደ ወርቀትና ወደ ህገ መንግስታዊና ይህ ህገ መንግስታዊ በሆኑ ነገሮች ይሄንን ነገር ለማርገብ መዘጋጃት አለበት ብዙ ጊዜ እንሳል ውስጥ ጃክ አመሰግናለሁ ዶክተር በጣም ጥልቅ ሐሳብና አስተያየት ነው እስኪ አሹ ባሁን ባለው ላይ ተጨምራለህ ግን ይሄ ስርዓት እንግዲህ ወደ ስልጣን ከመጣ ጊዜ ጀምሮ አንደኛ የህግ ማስከበር ተቋማት የሚላቸው ሪፎርም በተቋማት ውስጥ እና በሀገር ግንባታ የፈጠረው ለውጥና የሚያመጣው ተጽዕኖ ብሎ ይጠይቃል ይሄ እንግዲህ የህግ ማስከበር ተቋማት የሚላቸው መከላከያ የብሔራዊ መረጃና ደህንነት እንደዚሁም ፌደራል ፖሊስ አካባቢ ያሉ ተቋማትን ነውና እስኪ ሪፎርም አድርግ ያለው ይላል የበፊቶቹ የኢትዮጵያ መልክ አልነበራቸውም በፊት የነበረው የወታደሩም ዲሲፕሊን ወታደር አልነበረም ነው ያለው አንድ ጊዜ ጠቅላይ ሚኒስትሩ ሊተራሊ ያለው ከዚህ በፊት የነበረው ወታደር አልነበረም አሁን እኛ ወታደር አረግነን ያለው በርግጥ ይሄን 2011 ላይ ነው ገና ያለው እኔ ከመጣ በኋላ ወታደር አድርግ ያለው አለ በፊት ወታደር አልነበረም ነው ያለው አሁን እንግዲህ ይሄንን ሪፎርም አድርግ ያለው ያለ ነው በዛ ስልጣና ላይ በሰጠው ማብራሪያ ላይ እንደተመለከተነው ደግሞ አንድንም አላባረርኩም ኢቭን በፊት ወጥቶ የነበሩትን ነው የሰበሰብኩኝ ማለት እንጂ አንድም እኔ ያባረርኩት ወይ ደግሞ የቀነስኩትም ኃይል የለም የከዳ ካልሆነ በሚል ማስቀምጧል ስለዚህ ያሁኑ ከዲሲፕሊን አንጻር ሲታየው ዓለም አቀፋዊ ተቀባይነት አንጻር የወታደሩንም አጠቃላይ አቅማቸውን ሲታይ ማለት ነው ሳይግ ከማስከበር አኳያ ሲታይ እንዴት ገመግማለህ እንግዲህ ብልጽግና የሚፈልገው መልስ አለ ያሹ ያው እዛ የመለሱት ነገር እንዳለ ሆኖ ነባራዊ ሁኔታውን ነው እኛም እናተኩረው እንጂ የብልጽግና አመራሮች ደግሞ የመለሱት ነገር እንዳለ ሊሆን ይችላል እዛ እና እንዴት ታያለህ ይሄን ጥያቄ ያሹ
اوكي كما كلاك انصار ريفورم ارغنال مكلاكيان ريفورم ارغيالو لب بلو بدن سو بتلقت بيايو دسي لينيالين ابابال ابي يامر ريفورم ارغيالو سيل خوديتان يما يفصم براسو سلطان لا يما يامس مكلاكيا فطر يالو يا بلو عندكم بتدغاغامي كوريتا بايثيوبيا ايتشالم بچلما ميواغا اير هايل فطرنال ريپابليكان غارد كما كلاكيا غار ايكويفالنت يونه بمساريام بمنم زگجت الله انزي كله مندناچو ودا سلطانه ميما منتن ما ከስልጣኔ እኔን ለማንሳት ኮዴታ ማሰብ አትችሉም one way or another way ያንን ባሰባችሁ ጊዜ ችግር ውስጥ ገባላችሁ ይላል ሪፎርም ማለት እሱ ነው እንትን ማለት ላቢ ሪፎርም ማለት ለስልጣኔ አደጋ ናቸው የሚለውን ኢታ ማጆር ሹም one way or another ማሰገድ አሁን ሳረ መኮንን ለምን ሞተ ለሚለው የኢትዮጵያ ህዝብም የትግራይ ህዝብም ሌላ ማናቸው እንትን ውስጥ ቢጂታ ውስጥ የሚገባው አይመስለኝም የትግራይን ጦርነት ተከትሎ መምጣቱን ሲያዩ ከዛ በኋላ የተዋቀሩትን የመከራከያ አደረጃጀቶችን በሙሉ 90% በትግራይ የተያዘ ነው 80% በትግራይ የተያዘ ነው ሲል የነበረው በትግራይ በያዝ ትግራይ አትሊስት እንደ ትግራይ ተቃዋማዊ ነው በህወሓት የሚባል ፓርቲ አለ ተቃዋማዊ አሰራር አለ እንደፈለገ የሚፈነጭ ሰው ነው ያላየው እነተ ለማውራት መከላከያ ውስጥም ጀነራሎችም ሆነ ተፈለጉ በቃ ማንንም የፈለጉትን ማድረግ የሚችሉ ሰዎች እንደነበሩ ነው አላውቅም ከነበረኝ ቅርበት ማውቀው ዲሲፕሊን እንዳላቸው ተጠያቂነት እንዳለ እንደውም ለፖለቲካ ኃይሉ በጣም በጥንቃቄ እንደሚገዙ ነው እናቀው እንጂ አጉራ ዘለሎ ነው የፈለጉት ሲዘርፉ የፈለጉት ሲገሉ የፈለጉት ሲያግቱ አናውቅም ዛሬ የመከላከያ ጀነራሎች በክብር አባላት ብሎ የሸለሟቸውን ያጋች ኃይላ አባላት አድርጎ አይደል እየዘረፉ ያሉት ይሄ እኮ በሰባይ መብት የተረጋገጠኩ የመከላከያ የክብር አባላት ተብሎ እነሲሳ ያገና እና ማን ቶላ ሲሳይ ቶላ ነው እናም እነ ደሳለኝ የሚባለው ያ የሾኔው ልጅ ምንድነው ሚሊዮኖችን ሰዎችን አግቶ ሚሊዮኖችን ይደራደራሉ ይሄ ነው መከላከያ ዲሲፕሊን ሪፎርም ይሄ ነው ሪፎርም ማለት ይሄ ነው የነበረውን ነገር ካልቸሩን ሁሉ አበላሽቶ ጋጠወጥ ማድረግ ሪፎርም ነው ወይስ ሪፎርም የነበረውን የተዛባ ነገር አስተካክሎ ወደ ጥሩ ትራክ አስገብቶ የተሻለ ነገር ሲያደርግ ነው ሪፎርም እና ስንቴ ነው ደግሞ ሪፎርም የሚደረገው ሪፎርም አርጋለው አለ ትግራይ ወስሮ ማገዳቸው ጀነራሎችም ኮሎኔሎችም እዛ አለቁ ሚሊተሪው እንዳለ አለቀ ትግራይ ከዜሮ አዲስ ኃይል ነው ያደረጀው አይደል ምናቀው ያንን ነው አሁንም ቢሆን መከላከያ ያለ ለሪፐብሊካን ጋርድ ከጎኑ አደረጃቷል ፌደራል ፖሊስ አለ ደህንነት አለ እነዚህ አራቱ የታጠቁ ኃይሎች እርስ በርስ እንዳይተማመኑ ካሁን ኩዴታ ያስባሉ በሚል ስጋት አንዱን በአንዱ ላይ እየሰለለ አንዱን በአንዱ ላይ በጥላቻና በጥላትነት እያስነሳ እነሱ ከተግባቡ ችግር ይመጣል በሚል ማለት ነው። በዛ ውስጥ ነው ያለው እኮ። የኦሮሞ ህዝብ ተጠቃሚ አርግ ያለው ሚሊዮን እንትን ለማስመሰል የራሱን ተላላኪዎች ከኦሮሞ ማህበረሰብ ውስጥ መልምሎ ስልጣን ሰጥቷቸው ስርዓቱ የናንተ ነው ተጠብቁ እኮ ይላቸው ያለ። ያ ደግሞ ኢምፕሊኬሽኑን አስቡት። አንዱ የራሴ ነው የሚል ስርዓት ሌላው ደግሞ ባይተዋር የሆነ አካል አለ ማለት ነው። ኦሮሞ ውጭ ያለው ማህበረሰብ የራሱ ስርዓት አይደለም ማለት ነው። ምን አይነት አገር ነው እየተገነባ ያለው? በዚህ ሁኔታ ነው ሪፎርም ይሄ ነው?
የመከላከያ ዲሲፕሊን ዛሬ በፊት የምናቀው የመከላከያ ዲሲፕሊን ሰዎችን ለቁሶ ቦዲያቸውን ባዲ ማለት ነው ባዲ ስክሪናቸውን ያቃጠለ የሚጨፍር ፐርሰናሊቲ ያለው መከላከያ ነው ሪፎርሙ ያመጣው ለውጡ ያመጣው እኔ ከትናንት ወዲያ አንድ ወጣት ልጅ ይዞ ወጋሃለው ያሉ መከላከያ እየተቀረሰ እገርዛሃለው ወንድነቱን ብልቱን ቆርጣለው ያለ በጣም አንድ ምስኪን ልጅ ይዞ ካክም ለስምንት ምናምን ከቦ ይቀልዳሉ ያ ማህበራዊ ሚዲያ ላይ ሲዘዋወር አይታችሁ እንደሆነ ያማል ሀኪም ቤት ብትሄድ በገንዘብ ባነው 600 ብር ከፍለ ነው የምትገረዘው እኛ እዚህ እንቆርጣለን እያሉ ይሄ የዘቀጠ ቪዲዮ እየቀረጹ ያንን ላይቭ እያሰራጩ ይሄ ነው መከላከያ የምናየው ዜጎችን በማንነታቸው ጦርነት ላይ ሄደ ታግል የገጠመን መግጠም አንድ ነገር ነው በደፈጣም ሆነ ፊት ለፊት ተዋክቶ ጥቃት ሲደርስባቸው ከተማ መጥተ ያገኘውን ሰው ሁሉ መጨፍጨፍ ይሄ ነው ዲሲፕሊን ይሄ ነው ሪፎርም ሶ ሪፎርሙ ምንድነው መልክቱ ምንድነው የሪፎርም ማለት ሴንስለስ በቃ ሆነ እኮ ምንም ትርጉም አጣ እኮ ሪፎርም አርገናል ካለ ምንድነው የሚታይ ነገር ምንድነው ስለዚህ መከላከያ አባላት የመከላከያ አመራሮች ጀነራሎች አጠቃላይ ያደረጉ ያሉት ከአንደኛ በሀብት ከፍተኛ የሆነ ሙስና ውስጥ ገብቶ ባላቸው ለዘመድ ለአዝማዳቸው ነው ቤት እየተሰጠ ያለው የደሃ ኮንዶሚኒየም ለዘመድ አዝማድ because እነሱ በኮራፕሽን ከተጨማለቁ መካቬሊ ቲዮሪ የሚባል ነገር አለ አይደል በቃ እንደፈለገ ሰውየው ወንጀሉ ሲጨማለቅ ታረጋለ ከዛ አንተ ላይ ኮንፊደንስ ኖሮት በዛ ስጋትና በዛ ጭንቀት ውስጥ ካውን ካውን ተያዝኩ የሆነ ነገር ካልኩኝ እንዲያርግብኛል ይያለ ያስረኛል ያስፈርድብኛል ይያለ ሁሌ በስጋት በቃ ለሱ ተገዢ ሆነው እንዲኖር ይሄ ነው ካልኩሌሽን ስለዚህ ኮራፕሽን ነው ሪፎርሙ በጣም አሳፋሪ ነው እና ሪፎርም ሲሉ ለውጥ ሲሉ እንደዚህ ያሳሰብ ለውጥ ምናምን ሲሉ ምናምን ሲሉ ግራ ነው የሚያጋባኩ ምንድነው ለኛ ወይ ማይታይ የተካረደ ግርዶሽ ነገር አለ እንዴ ወይስ ለኢትዮጵያ ህዝብ ከዚህ የተለየ የሚታይ ነገር አለ ወይ ግራ ነው የሚያጋባ ከዛ ደግሞ ያው የሆነ ነገር ትችት መጻፍ ቁጥር የስድብ ግብር ኃይል ያው ሶሻል ሚዲያ ሰራዊት ደግሞ አለ ይገመገማል ስንት ሰው ሰድባል እየተባለ ማለት ነው እና ይሄ ነው እንደ ትውልድ የከሰረ ትውልድ እንደ ማህበረሰብ እንደ አባል ራሱ ማለት ነው አንተ እንደዚህ ስድብ ተብሎ ተልቆ የሚሰጠው አባል የያዘ ተቋም አሁን ተቋም ነው በሪዝን በጀስቲፋይ ሎጂካሊ ነገሮችን ሪዝን አውት አድርገ በሐሳብ መሸናፍን ነው ማስተማር ያለብን ለአባሎች ወይስ እሱ አንድ ነገር ካለ ውቀጠው ስደበው አንተ አሸማቅቀው አሁን ያ ሰው ነው ነገ ደግሞ ወደ ላይ ከፍ ብሎም ሌላ አመራር ሊሆን የሚችለው ሌላ አመራር ቦታ ላይ ስራ ሊሰራ የሚችለው ያ ሰው ነው እንዴ ሊሆን ይችላል በሁሉም ነገር እኮ ነው ውድቀቱ የሆነ ነገር አንድ እንትን ጠር በዚህ እንደዚህ ቢያደርግ እንኳን ግድ የለም በዛ ተከሰናል ግድ የለም በዛ በኩል ደግሞ ጥሩ እየተሰራ ነው አፕሪሺየት ምናረገው ነገር ቢኖር መልካም ነው አነሰም በዛ ማለት ነው የተወሰነ ነገር ፖዚቲቭ ነገር አለ ግድ የለም ምንለው ነገር ቢኖር ሰየው እኔ ፖዚቲቭ ነገር ፎልት ፋይንደር አለው ሁሌ ኔጌቲቭ ነገር ለማውራት አልፈልግም ግን አለ ወይ ካለ እንደው አድማጮቻችን የሚጠቁሙ ከሆነ ጥሩ ነገር እየተሰራ ነው አሁን ብለጭልጭን ጥሩ ነገር ነው የሚሉ ሰዎች አጋጥሞ የዋህነትም ይሁን ያለማስተዋልም ይሁን አላውቅም በዛ ብለጭልጭ በሰጀርባ ስንት ቢሊዮን ብር ተመዝብሯል የሚለውንስ የማን ሀብት ነውስ ያቀርና የህዝብ እኮ ነው የናንተ እኮ ነው የአዲስ አበባ ህዝብም የኢትዮጵያ ህዝብም ሀብትና ንብረት ነው የወደመው የተወሰደው
የተበላው ማለት ነው ቢሊዮኖችን ማለት because እንደዛ ካላደረጉ ቢሊዮኖችን እንደፈለጉ አዛብቶ መጠቀም አይችሉም ካንዱ ቀምተው ነው ለሌላው የሚሰጡት ስለዚህ በዛ ሁኔታ አጠቃላይ በሁሉም መልኩ ነው ክስፈት እየመጣ ያለው እንጂ የተወሰነ ኤሪያ ብቻ ብለ እንኳን ማውራት የምትችልበት ለምሳሌ እዚች ጋር እንኳን ጥሩ ነው እኔ አንድ ጊዜ ትዝ ይለኛል ተቃዋሚዎቹ ተጠየቁአሉ እንደውሌ መቃወም ነው እናንተ ምንም ይሄ ያደረገ የሰራው መልካም ነገር በቃ ምንም አይታያችሁ ምናም ሲባሉ አይ እሱስ አለ ግን ያው በሱ ስለተሰራ ነው ምንቀውም ብሏል አሉና በሌላም ጊዜ እንደዚሁ ተጠይቆ እንደው ጫካ አጥቶ መንገድ ያኔ ሲታገሩ መንገድ አጥቶ ተቸግሯል መሰለኝ መንገድ ይሰራል አትሊስት ማለት ነው መንገድ ላይ ጥሩ ናቸው ስቶ እኛውን ምን ላይ ጥሩ ነው እንበል እስቲ የትኛው ላይ እስቲ ከዚህ አንሳር እንደዚህ ውድቀት ቢኖርም ከዚህ አንሳር ይሻላል አሁን ሰላም ብሏል ለምሳሌ ሰላምን ከመጀመሪያው ጀምሮ እየናደ ያለው ማን ነው መንግስት ራሱ አይደለም አይደለም እውነት ለማውራት ማለት ጦርነት እየሄደ ትግራይ ድረስ ሄደው ትግራይ ወደዚህ መጥቶ ጦርነት ገጥሟል እንዴ አጠቃላይ የወላይታን ህዝብ ሄዶ ግድሮ ግንባሩ እየተባለ የተገደለው መንግስት ሰላም ስለማይፈልግ ነው ያልታጠቀን ሰው መጽሐፍ ቅዱስ ይዞ ሰላማዊ ትግል ሰላማዊ ሰልፍ መብት እየጠየቀን ሰው ማለት መብት መጠየቅ መበረታታት ያለበት አንድ የዴሞክራሲ እሴት ነው መብት ጠየቅ ታብለት ግንባርን በጥይት ትመታለን አትመታም ለዚያውም ከሱ ኮንትሮል ውጪ ባልሆነ ነገር ላይ ማሰርም መቆጣጠርም እየተቻለ ቢያስፈልግ እንኳን ማሰርም አያስፈልግም ነበር ግን ምንድነው ጠበደላላ እንደሚባለው መንግስት ራሱ ነው ህዝብ ላይ ጦርነት ያወጀው እንጂ ህዝብ ጦርነት ፈልጎ ቀደም ዶክተር እንዳለው ፈርታይል ግራውንድ ፈጥረ ስታበቃ ሰውን ተስፋ ቢስ አድርገ ራሱን ከውትድርና ውጪ ሌላ አማራጭ የለለው አድርገ ስታበቃ ሰው ሄዶ መሳሪያ አንገቦ ታገለኝ ማለት ምን ማለት ነው የሥራ ድል ነፍገው ራዕዩን ቀምተው ህልሙን እና ሁሉም ነገር ውሸት ነው ሪፎርም ይባል ነገር የለም ታንኪ ኦኬ አሹ አመሰግናለሁ ያው ሰውየው መከላከያም በራሱ መልክ ለመቅረጽ የሚያደርገው መፍጨርጨር እንግዲህ ሀገራዊ ሪፎርም ብሎ ስለሚጠራ ነው ብዙዎች እንደዛ ነው እየገለጹ ያሉት አንተም ብለሃል ለራሱ እንድመች እንጂ ለስልጣን ማቆያ እንጂ እነተም ተቋማው ለውጥ አምጥቶ ሀገራዊ ፋይዳ ያለው ተቋማው ለውጥ ያለው እንዳልሆነ የተመሰከረ ጉዳይ ነው አሁን ከዛው ጋር አያይዤ አሹ ማነሳ ሌላኛው ጥያቄ ለነሱ የተነሳው ማለት ነው በርካታ ጥያቄ በተለይ በፖለቲካና በአመራር ዙሪያ ነው የተነሳው በጣም ከ27 ጥያቄ በርካታ ጥያቄ እዛ ላይ የሚያጠነጥን ነው ለአመራሮቹ ያነሱት ከነኚህ ውስጥ እስኪ የተወሰኑትን አንስተን አንድ ላይ ማየት እንችላለን ለምሳሌ መጀመሪያ የፖለቲካ ሪፎርም ለማድረግ ለምን አስፈለገ ገፊ ምክንያቶችስ ምንድናቸው ይላል አንዳ ነገር ይሄን ይጠይቃል በፊት እንግዲህ ለውጡ እንዴት መጣ የሚለው ነው ገፊ ምክንያት ምንድነው የነበረው የህዝብ ጥያቄ የነበረው ከፓርቲ ከውጪ በፓርቲ ሳቢን በድርጅት ሳቢነትና በህዝብ ገፊነት ብሎ ነበር ሲገልጽ የነበረው ይለው መጀመሪያ አካባቢ ማለት ነው ሶ በኋላ ሌሎች ነገሮችን ቢያመጣም እንደዛ ነበር የሚገልጸው አሁን የፖለቲካ ሪፎርም ለማድረግ ገፊ ምክንያት ምንድነው ብሎ ያስቀምጣል ሌላው ደግሞ የመሃል ፖለቲካ ባህሪያትና ፋይዳ ምንድነው የመሃል ፖለቲካ የሚለው ምንድነው እሱ የመሃል ፖለቲካ ብልጽግና የሚለው ምን አይነት የፖለቲካ ነው የመሃል ፖለቲካ የሚለው ሪዮት ዓለም የሌለው ፓርቲ እንዴት እንትን ያደርጋል ሌላው ደግሞ የሚገርም ጥያቄ አለ አብዮታዊ ዲሞክራሲና መደመር ቁልፍ ልዩነቶችን አስረዳ ይላል አብዮታዊ ዲሞክራሲን እንግዲህ እኩል ከመደመር ጋር መደመርን ከአብዮታዊ ዲሞክራሲ ጋር እኩል ሚዛን ላይ ለማስቀመጥ የሞከረበት አግባብ አለ ያኛው ሪዮት ዓለም ነው ማለት የሆነ ቢያንስ የተቀናጀ ፕሮግራም ያለበት ነው አብዮታዊ ዲሞክራሲ ይሄኛው መደመር ብሎ እንዲያውም ልዩነቶቹን አስረዳ የሚል እንደንትን
እኩል ያስቀመጠበት ሁኔታ አለና እሱ እንዴት ይታያል ከአብዮታዊ ዲሞክራሲ ጋር ያለው ልዩነት በሚል ያመጣው ጥያቄ አለ። በፖለቲካና በውጭ ግንኙነት የምንከተላቸው መንገዶች ከአብዮታዊ ዲሞክራሲ እንዴት ይለያሉ? ምን አይነት ፖለቲካ ነው ፖሊሲ ነው የሚከተለው ከውጭ ግንኙነት አንጻር? እና አብዮታዊ ዲሞክራሲ ምን አይነት ስራስ ግንኙነት የውጭ ግንኙነት እንትን ሲከተል ነበር? አሁን መደመርስ የሚያዘው እንትን አለ ወይ የምለውን ነገር ብናይ በእነኚህ ጀምረን እስኪ ሌላ ሀስተለ ጥያቄዎች ማሉ እዛ ላይ መጨመር እንችላለን። አሹ አሁንም አንተ ጋር ነኝ። መደመር ምንድነው? ነው መደመር ህይወት ዓለም ነው ወይ? መደመር ህግ ነው ወይ? መደመር ፖሊሲ ነው ወይ? መደመር ከዚህ በፊት በሆነ ዓለም ላይ ተመክሮ ወይ ፌል ያደረገ ወይ ሰክሰስፉል የሆነ የሚታወቅ አይዲዮሎጂ ነው ወይ የሚለውን ነገር ብናይ ጥሩ ነው። የሆነ ቅዠት ነው፣ አሁንም ይሄ ቅዠት ነው። መደመር የሚባል ነገር ምንድን ነው ማለት እንትኑ ራሱ ስታዩ ምንድን ነው? ምንም እኮ ሴንስለስ ነው፣ ምንም ትርጉም የሚሰጥ አይደለም። አንድ ሰው ዝም ብሎ ቅዠቱንም ሆነ ህልሙንም ሆነ ወይ የሆነ ነገር ዘባረቀ ጻፈና የግለሰቡን ወይ በድርጅት ጉባኤ አጸድቆ የድርጅት ሰነድ አላደረገ አስተችቶ ግባት ተጨምሮበት የሚቀነስ የሚወጣ የሚገባ ገብቶ የሚወጣ ወጥቶ የብልጽግና ሰነድ እንኳን አላደረገ፣ በምክር ቤት አላጸደቀ፣ በጉባኤ አላጸደቀ። ኦኬ፣ እሱ ይቅር የብልጽግናው ፓርቲ የፓርቲው በመንግስትና ሚኒስትሮች ምክር ቤት አላጸደቀም። የመንግስት አይደለም፣ የፌደራል መንግስት አይደለም ሰነዱ። ፓርላማ አላጸደቀም፣ የሀገር አይደለም። የመንግስትን ሚኒስትሮች ምክር ቤት ያጸድቃል። ከሚኒስትሮች ምክር ቤት ፓርላማ ሲያጸድቀው ግን የሀገር ሰነድ ይሆናል። የሀገር ሰነድ አይደለም። ከየት መጣ? ምንድን ነው ብሎ ነው ብልጽግና ሰዎች ራሱ ይሄ ነው መመሪያችን ብሎ የተቀበሉት? ከማን ነው? በቃ ይሄ ነው ንጉስነት። በቃ ራሱ ጽፎ ራሱ ደርሶ በቃ ይሄ ነው መመሪያችን፣ በዚህ ነው የምትመሩት ይላል። ድንግዝግዝ፣ ምንም ግልጽ ያልሆነ ምንም ነገር ስድስት ጊዜ ብታነበው ምንም ትርጉም አይሰጥም። እሱ ብሏል እኮ ከዚህ በፊት ጥላቻ ነበር ዲማንዱ፣ ጥላቻ ሸጥን፣ ህዝቡ ሆ ብሎ ወጣ፣ ውጤት አመጣም ብሏል። አሁን መደመር ምንድን ነው? ርዕዮተ ዓለም ነው ብሎ አላመጣው መደመርን። እንግዲህ በመደመር ጉዞ መደመር መደመር ይሉሃል። ማንም የገባው ሰው የለም ከአብይ አህመድ በስተቀር። ያው ለማ መገርሳን ጨምሮ ምን እንደሆነ አላውቅም ነው ያለው አይደል? እኔም አላውቅም። ማንም ሰው መደመርን በትክክል ይሄ ነው ፖሊሲ ነው ወይም እንዲያው ፖሊሲ ነው ቢባል እንኳን ፕሮሲጀርን ተከትሎ በህግም በአሰራርም ሲስተም ውስጥ የገባ ነገር እኮ አይደለም። በቃ ይሄንን ሰልጥኑ፣ ይሄንን አንብቡ፣ ከዛ በመዋቅር ይሸጣል። ያው መደመር መደመር አንድ መደመር ሁለት የመደመር ትውልድ የመደመር እንትን ዳንኤል ክብረት ያው የተረት አባቱ ነው። ደስ ሲለው ቁጭ ብሎ ለመጻፍ ጊዜ አብይ ጊዜ የለውም ታውቃለህ። እንኳን ጦርነት ለመምራትም ጊዜ ያስፈልጋል። እንኳን ኮንሰንትሬት አድርገ ሀሳብ አመንጭተ ፊደላትን አገጣጥመ ጽሁፍ ለመጻፍ ውስጥ ሰላም መሆን አለበት አንደኛ፣ ሁለተኛ በቂ ጊዜ ሊኖር ያስፈልጋል። በአመት ውስጥ 8 ጊዜ ማተሚያ ቤት የሚሄድ 100-200 ገጽ መጽሐፍ ለመጻፍ የአንድ ጠቅላይ ሚኒስትር እንኳን በእንደዚህ አይነት የጦርነት የኢኮኖሚክ የዲፕሎማሲ የፖለቲካ የሰላም የሁሉም ነገር ክራይሲስ ያለበት አገር ጠቅላይ ሚኒስትር መጽሐፍ ጻፈ ስትል እኔ እንጃ ማን ሊያምን እንደምችል አላውቅም። የሚጽፈው ዳንኤል ነው፣ በመዋቅር ይሸጣል። የሚቀመጠውም ዳንኤል አካውንት ውስጥ ነው፣ የግል አካውንት ውስጥ ነው። ይሄ ዳንኤል ክብረት ራሱ ለአርትስ ቲቪ መግለጫ ሰጥቷል። በእኔ አካውንት ነው የሚቀመጠው ብሎ ማለት ነው።
ስለዚህ በመዋቅር በግዴታ ይሸጥና የድርጅትም ያልሆነ የመንግስትም ያልሆነ ሰነድ በግለሰብ በበጀት ነው የሚቆርጡት። ባይዘው መጽሐፉ እስኪሸጥ እንኳን አይጠብቁም። 1 ሚሊዮን መጽሐፍ ይወስድና የዛን በ200 በ300 ብር አባስቶ ቀጥታ ነው ከበጀት ላይ ቼክ የሚሰጡት እንጂ ገና ተሽጦ ገንዘብ ምናምን እኮ አይመጣም። I'm so sorry ኢትዮጵያ የሆነ ያለው ትክክል ነው። እኔ ለዛ ምስክር ነኝ። እኔ መጀመሪያው መደመር የሚባለው መጽሐፍ ሲወጣ ባለፈው ነገር ያለው መሰለኝ አንድ ቀን አንስቻለሁ የዞን አስተዳደር ጽህፈት ቤት ላይ ስለነበርኩኝ የሆነ እቃ ሄደው ሰዳዋሳ ተብዬ መኪና ይዤ ሄድኩኝ። ምን እንደሆነ ባላቅም መጽሐፍት ናቸው የትምህርት ቤት መስሎኝ ነበር። እኔ ከዛ ሄጄ መጽሐፎችን ጭኜ ስመለስ ፋይናንስ አስረክብና ከዛ ተቆረጠ በጀት ከፋይናንስ ቀጥታ ከፋይናንስ ነው የተቆረጠው እና የከዞኑ በጀት ማለት ነው። ከዛ በኋላ ነው መጽሐፉ ሙሉም ተሽጦ አላለቀም ፎር ዳት ማተር። እና አስተራሩ እንደዛ ነው፣ ከመንግስት ሀብት እየተቆረጠ ተሸጠ ይባላል እንጂ የሚሸጥ አይደለም፣ ከመንግስት በጀት የሚቆረጥ ነው። ነው የግለሰብ እኮ የድርጅትም እኮ አይደለም እኮ ነው፣ የብልጽግናም ሰነድ አይደለም። በመዋቅር ለምን ይጠቀማል? አንደኛ ኮራፕሽን እኮ ማለት ይሄ ነው። ሁለተኛ የመንግስትም አይደለም እኮ ሰነድ። ሰው እንዴት ነው ከመንግስት በጀት ላይ ተቆርጦ የሚከፈለው? ምን ማለት ነው? በቃ ጠቅላይ ሚኒስትር መሆን ምንም ልጓም የሌለው የፈለገውን ነገር የሚያደርግበት ማለት ነው። ከዛ እንዳልኩ ዳንኤል ክብረት ሂ ኢዝ ማልቲ ቢሊየነር ነው፣ ዝም ብሎ እንትን አይደለም። ዳንኤል ክብረት እኮ ይሄ ጃውሳ ምናምን እያለ የሚራወጠው ዝም ብሎ እኮ አይደለም። ሂ ኢዝ ቢሊየነር ነው። በኢትዮጵያ ውስጥ አሉ ከሚባሉ አስሉት እንግዲህ በመዋቅር እንደዛ ሄዶ ወርዶ እያንዳንዱ ሰው እያንዳንዱ ባለሀብት እንደ ግዴታ እየገዛ ማለት ነው። እና ለዚያውም እስኪሸጥ የሚጠበቅ ነገር የለም። ከበጀት ተቆርጦ ቀጥታ አካውንቱ ላይ የሚገባለት ከሆነ እንግዲህ አስብ፣ ብዙዎችን ተጠቃሚ የሚያደርግ መንግስት ሳይሆን ብዙዎችን አድህይቶ አንድ ሁለት የሚባል በጣት የሚቆጠር ሰው ኦቨርናይት ቢሊየነር የሚያደርግ መንግስት ነው ያለው ማለት ነው። ይሄ ነው ኮራፕሽን። ኮራፕትድ ነው። ለምሳሌ ኮራፕትድ ነው ኮምፒውተር ከተባለ ሁሉም ነገር የተምታታ በቃ ትክክል ስራውን የማይሰራ ማለት ነው አይደል? በጣም በቃ ያ ነው አሁን የኢትዮጵያ መንግስት፣ ያ ነው በትክክል ኦርደርሊ ስራ ሊሰራ የሚችል አይደለም። ኢትዮጵያውያን እንዲህ ተስተካክሎ እንዲህ ታርመው ምናምን እንደዚህ የሆነ ድንግዝግዝ ምንም የማይገባ ነገር ተነጋግሮ እንትን አድርጎ ኤዲት አድርጎ ቪዲዮ ላይ ለቆ ወደድክም ጠላህም ትበለጽጋለህ ሲሉ እንዴት እንደሆነ ልመንበት ወይ አሳማኝ በሆነ መልኩ በሚገባኝ ቋንቋ ልስማው እንጂ ወደድክም ጠላህም የሚባል ነገር የለም። እኔ ደግሞ ቤተክርስቲያን ላይ በቂ የእምነት ትምህርት ወስዳለሁ። እመንና ብልጽግና ታያለህ የሚባል ነገር ስራና በትክክል በተጨባጭ አሳየኝ የሚል ትውልድ ነው መኖር ያለበት ካሁን ወዲህ። እና ይህ ነው ላሳጠረው ትንሽ ብዬ ነው። መልካም አመሰግናለሁ። ታሜ ወደ አንተ ልምጣና ቅድም ያነሳ ነው ይሄ የህግ ማስከበር ተቋማት ሪፎርም አሹ ትንሽ ሄዶበታል። የህግ ማስከበር ተቋማት ሪፎርም፣ የመከላከያ፣ የሌሎች የደህንነት ሪፎርም በጣም መሰረታዊ ነገር ብሎ በተደጋጋሚ እንደ ስኬት ከሚያቀርባቸው ነገሮች እንግዲህ አንዱ ይሄኛው ነው። ምንድን ነው የተደረገው ሪፎርም? እውነት ከበፊቱ የተሻለ ነው ወይ? እነኚህ ተቋማት አሁን ከዲሲፕሊን አንጻር፣ ከአደረጃጀት አንጻር፣ ከህግ ማስከበር አንጻር አቅማቸው ከበፊቱ የተሻለ ሆኖ ተገኝቷል ወይ? ለውጥ የተባለው ነገር ማለት ነው። ሌላው ደግሞ ከዚህ ጋር እያይዘ ምናልባት አሁን መጨረሻ ላይ ከፖለቲካ አኳያ የገፊ ምክንያቶች ምን ነበሩ ይላል የፖለቲካ ሪፎርም ለማድረግ እና ከርዕዮተ ዓለምና ከአመራር ዲሲፕሊን ጋር ከአመራር አቅምና ዲሲፕሊን ጋር አያይዘ እስኪ ሁለቱን ነገሮች ማየት ከቻልክ ታሜ። ከሪፎርሙ ልጀምርና መሀል ጥያቄን ከዘለልኩ አስታውሰኝ፣ በአጭር ደቂቃ ስለ ሪፎርሙ ላውራ። ጠቅላይ ሚኒስትር ወደ ስልጣን እንደመጣ የመጀመሪያ ያደረገው የመከላከያ ተቋምን ሪፎርም ማድረግ ነው። ይህንን እናውቃለን። ለሪፎርሙ ደግሞ መነሻ ሀሳብ የነበረው በአንድ ብሔር ስር የሆነ መከላከያ ነው ትችቱ።
ይሄ ግልጽ ነው አይደል? ከዚህ ሌላ ምክንያት አልነበራቸውም። በኢህአዴግ ጊዜ የነበረው መከላከያ በጣም ስትሮንግ መከላከያ ነበር። በአፍሪካ ሁለተኛ ከግብጽ ቀጥሎ ትልቁ ግዙፍ ወታደር ኃይል ነው የነበረው። እንደምታስታውሱት ሶማሊያን ሞቃዲሾን ለመግባት ሁለት ሳምንት አልፈጀም የኢትዮጵያ መከላከያ። አሜሪካንን ዋጋ ሲያስከፍል የነበረውን የሶማሊያ አማጽያንን አክራሪዎችን ሁለት ሳምንት ባልሞላ ጊዜ ሞቃዲሾ ደርሶ ሰላሙን አስከብሮ ትልቅ ኩራት የነበረው መከላከያ ሰራዊት ነው የነበረን። ወደ ደቡብ ሱዳን እና ሰሜን ሱዳን በነበረው ጉዳይ ላይ ወታደሮቻችን ተሰማርቶ ነበር። ሩዋንዳ ተሰማርቶ ነበር። ቡሩንዲ ተሰማርቶ ነበር። ላይቤሪያ ተሰማርቶ ነበር። በዓለማችን አራተኛ ነበር የሰላም አስከባሪ ኃይልን በመላክ ኢትዮጵያ በጊዜ እና ጥሩ ቴክኖሎጂ የነበረው ጥሩ ነገር የነበረው ነው። ስለዚህ የሚታማ አልነበረም። በብቃት አኳያ የሚታማ አልነበረም። ግን አንድ ጥያቄ ነበር የሁሉም ኢትዮጵያ ህዝብ የሚጋራ። አብዘኛው ጀነራል ከአንድ አካባቢ ነው። አብዘኛው በጀነራሎች ራሱ ደረጃ ሲያወጣ እንደውም አንድ ጊዜ በነበረው ኢንተርቪው ጠቅላይ ሚኒስትሩ ሌተናል ጀነራሎች መሰለኝ ከደቡብ አንድ ሰው አልነበረም ብለዋል። በጊዜ በክልል ስትመለከት ኦሮሚያን አማራን ከተራ በኋላ ሶስተኛ ብዙ ህዝብ የነበረው ደቡብ ክልል ነው። አንድ ሌተናል ጀነራል ነበራቸው። ይሄ ኢንቴንሽናል ነው ሲል ነው የገለጸው ጠቅላይ ሚኒስትር። ስለዚህ እነዚህ ምክንያቶቹን እንደ መነሻ ሐሳብ አድርጎ መከላከያን ሪፎርም አድርጌያለሁ አለ። በዚያን ጊዜ አይ ቲንክ ከ97 አካባቢ መሰለኝ አዲስ ሴም ታይም ጠቅላይ ሚኒስትር ታቃለ ኮማንደር ኢን ቺፍ ነው አይደል? ቀጥሎ ኢታማጆር አለ፣ አየር ኃይል አለ፣ ይሄ ሁሉ መከላከያ ሚኒስትር አለ። አራቱንም ብንመለከት አራቱም በአዲስ ሴም ታይም ከትግራይ ተወላጅ የሆነበት ጊዜ ነበር ኢትዮጵያ ውስጥ 90ዎቹ ላይ እና ለብዙ ሰው ብዙ ብዥታ ነበር። ይሄ እንዴት ሊሆን ይችላል? እና መከላከያን አሁን ሪፎርም ሲያደርጉ ምንድን ያደረገው ጠቅላይ ሚኒስትር? ቢያንስ ከዚህ ሶስቱ አሁንም በአንቤር እጅ ነው ያለው። ምንድን ነው ይሄ አሁን ብዙ ሪፐብሊካን ዲሞክራት ሀገር እዚህ አሜሪካ ስትመለከት ሰዎች በዘፈቀዳ ነገሮች የሚሆኑ ይመስላል። ለምሳሌ አሜሪካ መከላከያ ሚኒስቴርን ጥቁር ሰው ያደርጋሉ። አንዳንዴ ጥቁርን የሆነ ሚኒስቴር ላይ ኤዥያን፣ የሆነ ሚኒስቴር ላይ ስፓኒሽን ያደርጋሉ። ብዙዎቻችሁ እንደምታውቁት በፖፕሌሽን ቁጥሩ አይደለም። ለምን ካል ጥቁር እዚህ ሀገር 12% ነው፣ ነጭ 64% ነው። ፕሪዶሚናንትሊ ዶሚናንት ናቸው አይደል? ማጆሪቲም ናቸው። በዚህ አንጻር 64% በምንም ሂሳብ ከ12% ጋር በሰማይና በምድር የሚገናኝ አይደለም። አምስት ጊዜ ይበልጣል አይደል? ግን መንግስት ወደፊት ሲመጣ ዳይቨርሲቲን ብዙ ጊዜ አኮሞዴት አደርጋል። ኢቨን በአሜሪካ እኛማ የዳይቨርሲቲ ችግር የነበረ ነገር ነን። አሁን የኢትዮጵያን የኋላ ታሪካችን ዞር ብለን ስንመለከት እኮ በመጀመሪያ ገጽ ተጽፎ የምናገኘው ዳይቨርሲቲን ማክሰም ነው የነበረዋል። ዳይቨርሲቲን ማክሰም አገራዊ ማንነትን በአንድ ቅርጽ መያዝ ነው አይደል? ትልቁ ችግሩ የነበረው ይሄ። በተለያየ መንገድ በቋንቋ ዲፋይን ይደረጋል፣ በሲቪል ሰርቪስ ዲፋይን ይደረጋል፣ በወታደር ዲፋይን ይደረጋል፣ በካልቸር ዲፋይን ይደረጋል። በብዙ መንገድ የኋላ ታሪካችን ያ ከሆነ ያንን የሚጻረር ኮንትራዲክት የሚያደርግ ስርዓትን ህዝቦችን የሚያሳትፍ ነው ካል በሜሪት ብቻ አታደርገውም፣ በብቃት ማለት ነው። አየህ፣ ታሳቢ የምታደርጋቸው ነገሮች አሉ። በፖፕሌሽን ብቻ አታደርግም። ለምን? ዶሮ ያለው ህዝብ የኔ መንግስት ነው ማለት መቻል አለበት። አላባ የኔ ነው ማለት አለበት። አፋርም የኔም እኮ አለ ማለት አለበት። ጋምቤላም የኔ ነገር አለ ማለት አለበት። አየህ፣ ኮንሲደር ፊግራቲቭ በሆነ ነገር ላይ የኢትዮጵያ ብሔር ብሔረሰቦች በመልካቸው፣ በቁመታቸው፣ በካለራቸው፣ በአሰፋፈራቸው፣ በሁሉም ነገር የሆነ ዳይቨርሲቲን ማለት አለብን። ይሄ በጣም ግልጽ ነው። መከላከያ ጋር ምን እንደተሰራ ለመናገር ነው። እዚህ በተለይ ውጭ ሀገር የምትኖሩ ሰዎች ታውቁታላችሁ። ዳይቨርሲቲን ለማስገባት ማይፈነቅሉ ድንጋይ የለም። ማስታወቂያ ሲሰሩ፣ የቲቪን ማስታወቂያ ሲሰሩ በነጮች ብቻ አይሰሩም። መሀል ላይ ጥቁርና ስፓኒሽን ኤዥያን የሆነ ነገር ያስገባሉ። የተለያየ ፊት ማለት ፈልጎ እኮ አይደሉም። በብዙ ዘመናት መካከል ባለፉበት መንገድ ይህንን ተምረዋሉ። አንድን ጎራ ብቻ፣ አንድን አካሄድ፣ አንድን ቀለም፣ አንድን አይነት ቁመት ብቻ ፎከስ ካደረግ ያ ሀገር የሌሎቹ ሊሆን አይችልም።
እና የኔ ነው ብዬ የሚያምነው ነገር አስፈልገኛል ያ ጥያቄ ነበራቸው ኢትዮጵያ ህዝብ በተለይ በኢያዲግ ከነበራቸው ከኢያዲግ ከነበራቸው አንዱ ግርግር ምንድነው ብዙ ጀነራሎች ከአንድ አካባቢ ነው ነው ኦኬ ሲትመጣ በሜሪት ብቻ አይሆንም ብያለሁ በሜሪት ማለት ምን ማለት ነው ባቅም ብዙ ጀነራሎች እዚህ ስለሆኑ እነሱን ማጣት የለብንም you can mix them generals የስልጣን እድል አልሰጠም እንጂ ኢትዮጵያ ውስጥ ሁሉም አካባቢ ጀነራል የመሆን እድል ይኖረዋል ቢቃት ከሆነ በአንድ አካባቢ ያለው ሰው ብቻ ቢቁ ነው ልትል አችልም ሲታት ነው እድል ነው የከለከልከው ባይሆን ስለዚህ እኩል እድል እንዲሰጣቸው በአካባቢዎቹም አትሊስት ኮንሲደር ማድረግ አለብን ሹመትን ስታደርግ ኦኬ ቺፍ ኮማንደር ቺፍ ጠቅላይ ሚኒስቴር አርገ ኢታማጆሮንም ከዛ ብሔር አርገ አየር ኃይሉንም ከዛ ብሔር አርገ እና ታዲያ የቀረው ምንድነው ንገረኝ በወታደሩ ዓለም ላይ የአዛዥነትን ቁልፍ የያዙ ሰዎች ሁሉ ያንድ አካባቢ ናቸው በአይዲዮሎጂ ያምናሉ አያምኑም ሌላ ነገር ነው አንድ አይነት አመለካከት አላቸው ሊያም አይ ዶንት ኖ ግን ፊግራቲቭሊ ሮንግ ነው አያ ስለዚህ بس ሌሎች ሳይ ጥያቄ ይፈጥራል ሊሆን አይገባም እንደዛ ዳይቨርሲቲን ኮንሲደር አደረገ አይደለም ራሱን ያረጉት ጥያቄው ያን ነበርም ድሮ ጀነራሎች ካንደ አካባቢ በዙ አይደል ጥያቄያችን የነበረው አሁን ምን ዳይቨርሲቲ ነግረኛል እስቲ ከተሾሙ ፕሬዝዳንት ኢታማጆ ምንድነው ጀነራሎች ውስጥ የዳታ ቨርሰስ እንመለከት ምን አይነት ቁጥር ነው ያያየናል ነው ስለዚህ ይህ ሁሉ የተደረገው ለሀገሪቷ ያስፈልጋል በሚባል ቂነስ ተሳሰብ አይደለም ከስልጣኔ እንዳይገፉኝ ነው ኢታማጆር እና አየራይል ሌላ ከ በነገራችን ላይ ኢትዮጵያ ውስጥ የመከላከያ ሚኒስቴር እዚህ ውስጥ አይገባም ለምን ሲቪል ነው የመከላከያ ሚኒስቴር በህገ መንግስቱ መሰረት ሲቪል ነው እኔና እንዳንተ አይነት እንጂ የወታደር እንትን አይደለም እስራኤል አይደለም ይሄ በእስራኤል ሲቪል ሊሆን አይችልም እንዳያችሁት የኢትዮጵያ ሲቪል ነው ስለዚህ ሲቪሉን ሌላ ብሔር አደረጉና ሶስቱንም አንድ ብሔር ነው ያዘው ይሄ ትክክል አይደለም ሌሎች ብሔሮችን ከግምት ውስጥ አስገባ አይደለም diversify አድርጉና በትብብር ይሰው ጠቅላይ ሚኒስቴር የሚያዘው ነገር ኢታማጆሩ ጥያቄ ማንሳት መቻል አለበት አየር ኃይሉ ጥያቄ ማንሳት መቻል አለበት መከራከር አለባቸው ይሄንን የማታደርግ ከሆነ ለማድረግ የፈለከው አጀንዳ አለ ማለት ነው ለዛ ነው እኔ አሁን ኢታማጆሩ በየቀኑ እየወጣ የፖለቲካ አጀንዳ ውስጥ የገባው እሱ የተሾመበት ኢትዮጵያውያን የሚያዩበት አይን ወታደር መሆኑን ነው ወታደር ከሆነ ደግሞ የብልጽግና መንግስት ባለበት ዘመን የፖለቲካን ፖለቲካ ስርዓቱን ወታደራዊ ፖዚሽኑን ይዞ ያገለግላል በሚቀጥለው ኢዜማ ከመጣስ አሁንም ወታደራዊ ፖዚሽኑን ሐላፊነቱን ይወጣዋል በሚቀጥለው ጊዜ የሆነ ፓርቲ ቢመጣስ ያገለግል የሱ ሐላፊነት የመጡትን ሁሉ በህገ መንግስታዊ መንገድ መምጣታቸውና በመንግስታዊ መንገድ መውጣታቸው ቼክ ማድረግ ብቻ ነው። ይሄ ደግሞ መንግስት ከዚህ አልፎ ሲልስ ልክ ግብጽ ላይ እንደተደረገው ማስቆምም የሱ ኃላፊነት ነው። የኢትዮጵያ ህዝብ በፖለቲከኞች ብቻ ሳይሆን በወታደር ኃይልም እምነት አለው። መንግስት ቢጨቁነኝ የፖለቲካ ስርዓቱን ተጠቅሞ መዋቅራዊ አደጋ ቢያደርሰኝ ሁለት አይነት ጭቆና ነው ያለው አይደል? ሰው ሰራሽ ጭቆና አለ፣ መዋቅራዊ ጭቆና አለ። ማዋቅራዊ ጭቆና ማለት ባለው ሲስተም ተከትሎ መንግስት አንድን ቡድን ሊያጠቃ የሚችል ከሆነ ተቃዋሚዎችን የሚያጠቃ ከሆነ ፍትህን የሚከለክል ከሆነ የሚያፍን ከሆነ ማዋቅራዊ ነው ሰው ሰራሽ የምንለው ደግሞ አንድ ተሿሚ ይመጣል ክልል ውስጥ ለምሳሌ የክልል ፕሬዝዳንት እንበለው እሱን ከስልጣን እንዳነሱት ሲል ካቢኔዎቹን አብዘኞቹን የሱን ቤተሰቦቹን ያደርጋል የሱ ካቢኔዎች ደግሞ ብዙዎቹን ቤተሰቦቻቸውን ያደርጋሉ ከላይ እስከ ታች በሙሉ በሆነ ግሩፕ ይሞላል ስለዚህ ሰው ሰራሽ ጭቆና ነው ያ አገልግሎትን ይጎዳል ሰርቪስን ይጎዳል ማህበረሰቡ በሰላማዊ በተቀላጠፈ አገልግሎት ውስጥ እንዳልፉ አደጋ ይሆናል እነዚህ ነገሮች ሲፈጠሩ መንግስት በኃይል ህዝብን ማስጨነቅ ሲጀምር ኖ ማለት የሚችል ቁመና ነው የሚያስፈልገው መከላከያ ያ እንዳይሆን ነው የተደረገው ለምን የኛ ነው የሚል ስሜት እንድፈጠር ይሄንን ኃይል ብረት የታጠቀውን ኃይል በሙሉ በአንድ አካባቢ ማድረግ ይሄ ደግሞ ሰልችቶን 7 አመት ውስጥ ሊክ
አይደለም በዚህ አይነት መንገድ መሆን የለበትም ሮሚያን ከመሃል አወጣ አማራን ከመሃል አወጣ አፋሪን ከመሃል አወጣ አዲያን መሃል ላይ ማይጨምር ጀነራል አመራራት መሆን የለበትም ተብሎ ለተገፈው ራሱን ቀጥቶ ገፈና ሌላ ኃይል ነው ያመጣው ራሱ ይህ ሲታተም ሪፎርም የሚሉት ይሄንን ነው ይሄ ሪፎርም ታዲያ አሁን ሰላም አመጣ ወይ ነው ጥያቄው መዋቅራዊ ሰላም አመጣው አላመጣ ሀገሪቷን ሴኩሪቲን አስጠብቀዋል አላስጠብቀም አያ በሱዳን የነበረውን ጭቅጭቅ በሰሜን እና በደቡብ ሱዳን በኩል ኢትዮጵያ ውስጥ ድንበር እንዴት እንደተጣሰ የሚታዩት በሰሜን በአገሪቷ ውስጥ ባለው ንትርክና ጦርነት በድንበር ማት የሚጠበቅብንን መከላከያ ኃይልን በሙሉ አገሪቷ ውስጥ እንደዘርተ ተሰራጭቶ ነው የሚናገኘው ድንበር ማይድ ነበርበት ስለዚህ በየሰፈሩ ጉልበቱ ተዳክመ የመከላከያ ለምን መዋቅራዊ ስርዓቱ ሁሉም ሰው የሚያምንበት አይደለም ብዙዎቹ አምኑት እኔ አላምንበትም ለምሳሌ መዋቅራዊ ለውጥ የተባለ ቶታሊ የተሳሳተ መዋቅራዊ ልዩነት ተደረገው ስለዚህ ደርግ የደርግን ስታቹ አይታቸዋል ጀነራሎቹን ገሎ ጨረሳ ጠቅላይ ሚኒስትሩ ተንታነሰት ኢሃዲግ ይደርግን ወታደሮቹን አባረራቸው እኛ ግን ሪፎርም አደረገናል ከነዚህ እንደውም የከፋ ነው በደርግ ጊዜ እንደዚህ አይነት ወታደር አይደለም የነበረው ሁሉም የራሱን በራክን ሀገራዊ ነው አየ ሀገራዊ ነው እንደዚህ አይነት በብሔር እንዲ ተብሎ የሚታች አልነበረም አሁን ግን በህገ መንግስቱ ቢያንስ ለዜጎች የተሰጡ የተወሰኑ መብቶች የጋራ መከላካ ፈጥረ ሁሉም ህዝቦች መከላካ የኔም ነው ያንተም ነው እንዳይል ቆማሮን ለማሳጠር ብዙ ምራፍ ተከይደዋል ስለዚህ ይሄ አንዱ ሰፊ ክፍተት ነው ሁለተኛ አብዮታዊ ዲሞክራሲንና መደመርን አወዳድሩ ተብለናል አይደል ኦኬ መደመር አይዲዮሎጂ ይሆና ነው ማለት ነው ኢዲዮት ዓለም ደረጃ ከፍ ይያላ ነው ግን አንዱ ትልቁ ስህተት ምንድነው እዚህ አብዮታዊ ዲሞክራሲ ኢዲዮት ዓለም ነው አይዲዮሎጂ ነው አይዲዮሎጂ ነው ስንል የምንከተላቸው ፕሮሲጀሮች አሉ አይዲዮሎጂ ነው ስንል የምናስፈጽምበት ወይም ወደ መንግስት ተቋም የምናስገባበት መንገድ አለው ስለዚህ ኢንጀክት ይደረጋል ወደ መንግስት ተቋም አብዮታዊ ዲሞክራሲ ፖለቲካ ኢሪዮት ዓለሙ ኢትኒክ ፌደራሊዝምን ተከትዬ ማህበረሰብን አደራጃለሁ የሚል ነው። አብዮታዊ ዲሞክራሲ ወደ ኢኮኖሚ ስንመለስ አርሶ አደርን ካፒታሊስት አረጋለሁ ፍሪ ማርኬት አመጣለሁ የተለያዩ በዚህ ምሳሌ የሚሆኑ አርሶ አደሮችን እየሸለምኩ ኢንፑቱን እያቀረብኩ ምርቱን አሳድጋለሁ ከዛ በኋላ ወደ ሶሻል ዲሞክራሲ አሳድጋለሁ የሚል ግልጽ ሆነ ይረያለሁ። መደመርስ እንዴት አድርገን መንግስት ተቋም ውስጥ እናስቀባ የምንከተለው ፕሮሰስ እንዴት ነው የምንደመረው እስቲ ንገረኝ እንዴት እንደመር እንደ ህዝብ ለምሳሌ መደመር አለ አይደል ከቃል ያለፈ ለመደመር የሚያስፈልጉ ኢንፎርስመንቶች እነዚህ ናቸው መደመር የምትችሉ በዚህ መንገድ ነው ይሄንን አለማድረግ አለመደመር ይሄንን ማድረግ ደግሞ መደመር ነው የሚባል ግልጽ የሆነ ሩል አለን የለም ኦኬ መደመር አይዲያ ነው ኦኬ አገር በቀል አይዲዮሎጂ ነው ብለዋል ጥበባት ሞዘ ጥበባት ማለት ዳንኤል አገር በቀል ነው አይደል አገር በቀል ከሆነ ወደ ቲዮሪ ማሳደግ ነው እንዴት ኢንፎርስ እናደርግ እንዴት ወደ መንግስት ተቋማት እናስገባ ስለዚህ አይዲዮሎጂ አይደለም መደመር መደመር ሐሳብ ነው ሐሳብ ነው ተብሏል ስለዚህ ሐሳብን ከአይዲዮሎጂ ጋር ታወዳደረ አይዲዮሎጂ እኮ ቲዮሪ ነው ቲዮሪ ደግሞ በብዙ ጥናት ኢምፕሪካል ጥናቶች ተረጋግጦ ቲዮሪ ሆኖ የወጣው ግልጽ ሆነ መንገድ አለው መደመር ደግሞ ሐሳብ ነው ገና በሐሳብ ደረጃ ነው ያልተጻፋ ነው እንዴት ኢምፕሊመንት እንደደረግ አይታወቅም ጉድለቶቹ አይታወቁም ጀነራሊ መደመር በሚለው ብቻ ነው የሚታወቀው ስለዚህ ሐሳብን ከኢዲዮት ዓለም ጋር ማወዳደር ቀላል አይሆንም ሶስተኛ የአመራር ዲሲፕሊን ብለዋል ይሁን አሁን የኛ ኃላፊነት ጥሩ ነገርን ጥሩ ነው መጥፎ ነገርን መጥፎ ነው ማለት ነው አይደል የማይጠቅመውን ነገር አሁን በኔ መረዳት የብልጽግና መንግስት ኢትዮጵያን እንዴት ነው የሚያየው መሰላ አንድ መንደር እንደ አንድ መንደር ወይ አዲስ አበባ ከተማ ብቻ አርጎ ነው የሚያስበው ሀገሪቷ እኮ politically socially economically complex agar nach kaizboch safafar
ከኢኮኖሚ ማስተጋብሮች የፖለቲካ አይዲዮሎጂያችን ታሪካዊ ሁሉ ነገር ኮምፕሌክስ ነው ይሄንን ህዝብ ልክ በማንኪያ ከኦሽን እንደሚጨልፍ ሰው አምጥተን አሰልጥና ወደ ዋራ ቢትበትን እንዴት ነው ኢንፎርስ የሚታረጋቸው አሁን እኮ አገሪቷ ውስጥ የመንግስት ተቋማት አገልግሎት አሰጣጣቸው ደካማ ነው ህዝብን የሚበዘብዙ ናቸው ሙስና እስከ ጫፍ ደርሷል የመንግስትን ሀብት መበዝበዝ እስከ ጫፍ ደርሷል ታክስ ለመክፈል ግብር ለመክፈል ሄደ ጉቦ የሚጠይቅ ሰራተኛ ነው የቀጠርከው የመንግስትን ታክስ ለመክፈል ውሃንና ማብራትን ለመክፈል ሄዶ ሰው በሰልፍ ተሰላችቶ ወደ ቤት የሚመጣ ነው አየህ ይሄ ነው የአገልግሎት አሰጣጥ ችግር ያለው ይህንን በስልጠና ብቻ ነው የሚፈታው ስልጠና የስ አይናቸውን ይከፍታል ኢንፎርስመንት ያስፈልጋል ይህንን ማድረግና አለማድረግ ኮንሲኩዌንስ ሊኖረው ያስፈልጋል ተቋማዊ ማሻሻል የሚባለው እሱ ነው እንደዚህ ህዝብን የሚያንገላቱ አገልግሎትን የሚበድሉ አስፓልት አሰራ ሲባል በአንድና ሁለት ሴንቲሜትር ተደራድሮ ሀብታም የሆኑ ሰዎችን ኮንሲኩዌንስ ያስፈልጋል ሊቀጡ ያስፈልጋል እነዚህን ተቋማትን ማስፋትን ይጠይቃል መታወቂያ ሊታወጣ ሄደ ተማራ የምትመጣ ተቋም ይዘ በየጊዜ እንደየአካባቢ ይድር እያሰለጠን ወደኋላ የምትመልሰው በእጅግ አሳፋሪ ነው ስለዚህ እስቲ ይሄንን ወደ ተግባር ወደ ተቋማት ኢንጀክት ለማድረግ ይሞክሩና እኔ ይሄ ነው የኔ ሐሳብ ያለኝ ጃቆ እሺ አመሰግናለሁ ዶክተር አሹ አሹም አመሰግናችኋለሁ ያው ያው መደመርን እንግዲህ እኛም ስንጠይቅ ነበር ምንድነው መደመር ሲባል በጣም በትራጋም ስንጠይቅ ነበር አይ እንትንም አይደለም ሪዮት ዓለምም አይደለም ፍልስፍናም አይደለም ዝም ብሎ ሐሳብ ነው አለ ሐሳቡ ምንድነው ሐሳብስ ሊባል ኮንሰፕት ነው ወይ የምልም ነገር ስመጣ አይ ምንም አይደለም የምል መልስ ነበር የሰጠው አሁን ቀስ ብሎ በመስኮት እንግዲህ ያስገባ ተመሳሳይ እንት ላይ ለማስቀመጥ እየሞከረ ነው በሽወዳ ማለት ነው ወደ ፓርቲው ያመጣም ይመረራበት ሪዮት ለማድርጎ ያቀረበ ያለበት ሁኔታ ነው ያለውና እንግዲህ ያው መደመር አንዱ አድማጭ ተመልካች እዚህ ጋር አይጥና ድመትስ እንዴት ይደመራሉ ይገልጻል ወይ የነሱ ስልት ምሎን ያስቀመጠ ነው ወንድ በጣም ከባድ ጥያቄ ነው ነገሮች እንዴት እንደምደመሩ ማንንም የሚያቀለም ከጠቅላይ ሚኒስትሩ ውጪ ሶ ውይይታችን ወደ መጨረስ ተቃርበናል እንግዲህ እንጨርሳለን በዚያው አጋጣሚ እስከ መጨረሻ አንድ ጥያቄ ነው የሚኖረው የለውጡ የውጭ ግንኙነት አመለካከት እና ተግባር ልዩነት ምንድናቸው ይላል እስኪ ከውጭ ግንኙነት አንፃር እንደው ስኬት ተደርጎ ሊወሰድ የሚችል አሁን የብልጽግና ስርዓት ያመጣው እንደ ስኬት ከውጭ ግንኙነት አንፃር ሊመዘገብለት ሊነሳ የሚችል ነገር አለ ወይ እስኪ እንደው እሱ ነገር ላይ ትንሽ ብለን ከዛ በኋላ ውይይታችንን እናጠናቅቃለን አሹ አንተ እንደታይ ዋለ የውጭ ግንኙነት ነው በአጭር ደቂቃ እስኪ ስኬቱን ማለት ነው ከዛ ዶክተር ታሜ ወደ አንተ መልሳለሁ አመሰግናለሁ እንግዲህ የውጭ ግንኙነት ዓለምና ኢትዮጵያውያን እኛ ሁሉም ብልጽግና አመራሮችና አባላት ጭምር ኢትዮጵያ ያሳለፈችውን የመከራ ጉዞ የከፈለችውን ዋጋ ሁሉም አይቷል አይደለም ምንም ማብራራት የሚያስፈልገው አይደለም የውጭ ጉዳይ እንደ ተቋም ስራ እየሰራ እንዳልሆነ እኔ ገዱ አንዳርጋቸው ስልጣን ላይ ወጣ ጊዜ አዲስ አበባ የነበረ ሰው የለት ሁለት አብይ ደወለለትና ጠየቀው ገዱ አንዳርጋቸው እኮ የውጭ ኤክስፖዠር ምንም የለውም የዲፕሎማቲክ እንትንም የለውም ኢቭን ኢንተርናሽናል ኮሚኒቲ ጋር ምንም አይ ግንኙነት ኤክስፒሪየንስም የለውም ቀጥታ አዲስ አበባም እንኳን አልቆየም ከአማራ ክልል አምጥተ ቀጥታ ውጭ ጉዳይ ሚኒስትር ስታደርገው ምን እንዴት እንዲሰራ አስበ ነው ሲባል የተፈለገው ምን ነውና ነው ያለው አብይ እንዳይሰራ አይደለም ወይ የተፈለገው በፊትም ሰራው ነኝ ነኝ የቀደመውም ራሱ እየሰራ አይደለም አሁንም እኔ ነኝ የምሰራው ይቀመጥ እና
ሰውየው በጣም ለነገጥኩ ነው ያለኝ ይሄን ነገረኝ ሰው እና እኔ ደግሞ በጣም ሾክ ነው እንኳን እንዴ አገር አይደለም ወይ አይ አገር እኮ ነው አሃ ኃላፊነት እኮ ነው ስራ እንዲሰራ እኮ ነው ለውጥ እንዲያመጣ እኮ ነው እንዴት እንደዚህ ይቀለዳል እኔ ምን አይነት አሳሰብ ባለው ሰው ላይ ነው አገሪቱ ወደቀችው የሚለው ነገር በጣም በሚያስጨንቅ ሁኔታ ነው ፊል ያረኩት ማለት ነው እና የዛን ውጤት አሁን እያየሁት ነው ተቋም የለ ተቋማዊ አሰራር የለ ዲፕሎማቲክ ግንኙነት ደረጃ በደረጃ አሁን ዝም ብሎ እሱ ሄዶ በጭረቅ የሚያረጋው እኮ አብስሎ መጀመሪያ ቀስ በቀስ አምባሳደር ለአምባሳደር ተነጋግሮ ከዛ በውጭ ጉዳይ መሰረት ዳይሬክቶሬት አለ እዛ ዳይሬክቶሬት ውስጥ ታሽቶ ሚኒስትር ከሚኒስትር ጋር ኮሚኒኬት አድርጎ በዛ ደረጃ ከዛ ደግሞ ፕራይም ሚኒስትር ጽህፈት ቤት ደረጃ እርስ በርስ ተገናኝቶ መጨረሻ ላይ የበሰለ ነገር ይዞ ነው ወደ ፊርማ ወደ ምናምን የቶፕ ሌቭል ማኔጅመንት ላይ የሚደርሰው። ይሄ በቃ ወስዶ በጭረቅ የሆነ ነገር ድንገት ከዛ ጨፍሩ ኢትዮጵያ ስብራት ተጠግኗል ምናምን ይልሃል። ከዛ ኢትዮጵያ የምትከፍለው ዋጋ ዲፕሎማሲ የገባበት ውጥንቅጥ የአገር ክብር አለ እዛ ውስጥ የዜጎች ክብር አለ እና ምን አይነት ውድቀት እንዳመጣ እናስታውሳለን። በጦርነት ምክንያት የራሱን ህዝብ በውጭ ዜጋ በማስደፈሩ ምክንያት የውጭው ዓለም እንዴት እንደናቀው ኢትዮጵያን የመከራከያም ጭምር በምን አይነት ሁኔታ እንደሚታይ ቅድም እንደተጠቀሰው በርካታ ሀገሮች ውስጥ ሰላም የሚያስከብር መከላከያ ዛሬ በጣም በምን መልኩ እንደሚታይ እናውቃለን። በአለም ደረጃ በአለም ይሄ ሁሉ ዲፕሎማሲ ነው። ሶ ምንድነው ሰክሰስ የቱ ጋር ነው ሊያሳየን ነው የፈለገው? የትኛውን ሰክሰስ? አሜሪካ የጉዞ ማዕቀብ በተለያየ ጊዜ በባለስልጣናት ጭምር ጥላለች። ከኢትዮጵያ ለሚመጡ ሰዎች በልዩ ሁኔታ ቢኮዝ እዛ ለኑሮ የማይመች መንግስት ዜጎች የሚያሳድድ አገር ስለሆነች ቲፒኤስ የሚባል ቴምፖራሪ ስታተስ አጀስትመንት ኦፍ ስታተስ የሚባለውን በአለም ላይ ካሉ በጣም ችግር ውስጥ ካሉ አገሮች ዜጎች በሀገራቸው ውስጥ ቢሄዱ ችግር ውስጥ ይወድቃሉ ተብሎ ፕሮቴክሽን እስከ መስጠት የደረሰችበት በአውሮፕላን ላይ ከሚመጡ ሰዎች ውስጥ 95% የማይመለስበት ሁኔታ የተፈጠረ ይሄ ነው ዲፕሎማሲ። በውጭ ሀገራት ዜጎች እየተንከራተቱ በየባህር አሳስ ይባላቸው በሐሩር እና በበረሃ እያቋረጡ በረሃ ተቸግሮ ሲሞቱ የዓለም ሚዲያዎች ያንን ሲያስተጋቡ ለሀገር ኩራት ነው፣ ለሀገር ጥቅም ነው፣ ለሀገር ከፍታ የመልካም ነገር ምሳሌ ነው፣ ሰክሰስ ነው። ከኤርትራ ጋር ያለችበት ሁኔታ ይታወቃል። ዲፕሎማሲ ማለት እሱ ነው። ከጎረቤት ጋር ከጅቡቲ ጋር እንኳን ግጭት ውስጥ ተገብተናል። ከግብጽ ጋር ያለው ነገር ይታወቃል። በብስለት በተነካ ግብጽ ያንንም እኮ አልሲሲ ያለከው ነው ከኃይለ ማርያም ደሳለኝ ጋር እጅ ለእጅ ተጨባብጦ ኮምፕሬሄንሲቭ ፍሬምወርክ አግሪመንት የተፈራረሙ ሲኤፍኤ ከተፈራረሙ ግብጽ እኮ ማንኛውንም ነገር በሰላም ነው የምፈታው ከአባይ ጋር የተያዘውን ብላ እኮ ፈርማለች እኮ ኮምፕሬሄንሲቭ አግሪመንት የሚባለው እሱ ነው። ኮምፕሬሄንሲቭ ፍሬምወርክ አግሪመንት ማንኛውንም ከአባይ ውሃ ጋር የተያዘውን ነገር በውይይት ብቻ ነው የምፈታው ብላ ፈርማለች። ያንን ቀልብሶ በጥንቃቄና በብስለት ማነስ በፕሮፌሽናሎች ራሳቸውን ችሎ ስራ እንዲሰሩ እድል ባለመሰጠቱ ክራይሲስ ውስጥ ገብታለች ኢትዮጵያ። ብዙ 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 ማለት ነው። ምናልባት ሰክሰስ ነው ካሉ እነሱ ሊያነሱ የሚችሉት ምንድን ነው? ያው ሁሉንም በትክክል መተንተን ስለሚያስፈልግ ማለት ነው። ብሪክስ አባል ኢትዮጵያ ሆናለች የሚለውን ነገር እንደ ስኬት ሊያነሱ ይችላሉ። ብሪክስ ከተመሰረተ 10 ምናምን አመት እስከ ዛሬ ምንም ነገር ፈቀቅ ያላለ ቅድም ምንድነው ለቪዥን ለበቀል ቪዥን ለተንኮል ምናምን እንደተባለው ማለት ነው። ራሻና
ሩሲያና ቻይና አሜሪካን ቻሌንጅ ለማድረግ አሜሪካንን ግስጋሴ አሜሪካን ኢኮኖሚ እድገት አሜሪካንን ተጽዕኖ ፈጣሪነት ለመግታት ሲሉ ተጨንቆ የፈጠሩ ስብስብ ነው። ግም ለግም አብራስ ግም እንደሚባለው ማለት ሁሉም ተደምሮ ምንም ያመጡት ነገር የለም። አሜሪካ ለተጽዕኖ ማድረግ አልቻሉም እስከዛሬማ። ያ እዛ ውስጥ መግባቷን እንደ ትልቅ ሰክሰስ ቆጥሯል። እስቲ ምን እስቲ ዶላር ይስጥ ለአብይ አህመድ ብሪክስ ለራሳቸው ቆ በብዙ ችግር ውስጥ ያሉ በብዙ ችግር ውስጥ የሚታመሱ አገሮች ናቸው። እና እርዳታ መስጠት ማይችሉ ብድር መስጠት ማይችሉ ምንም አይነት ተቋማዊ ህልውና ያልፈጠሩ ዝም ብሎ እንደ እድር የተሰባሰቡ ተጠራርቶ ማለት ምን አላቸው? ምን ነው የሚጠቁት? ስለዚህ ሰክሰስ ነው። ስለዚህ ለዛ መጨፈር ያስፈልጋል። ይልቅ እዛ በመግባታችን ከአሜሪካ ጋር ያለው ሪሌሽንሺፕ እየሻከረ ነው። በዛ ምክንያት ኢትዮጵያ የምትከፍለው ዋጋ ሊኖር ይችላል። ስለዚህ ሰክሰስ አይደለም ማለት ነው። ሰክሰስ አይደለም። በኩርፊያ አሜሪካ ጦርነት አቁም ይብላለች ኖ ሞር ምናምን ተብሎ ተዘሎ እዛ ተገብቷል። መውጫው መከራ ነው የሚሆነው። በዛ ምክንያት ኢትዮጵያ ዋጋ ትከፍላለች። ስለዚህ አሁንም እንኳን ደስ አላችሁ እየተባለች ኢትዮጵያ ሌላ ቀውስ ውስጥ እንድትገባ እያደረገ ነው። እንደው ኢትዮጵያውያን ቢጠነቀቁ ቢመክሩ ጥሩ ነው። ብሪክስ የሆነ ነገር አድርጎ ኢትዮጵያ ታተርፋለች ብሎ ማመን አትሊስት ከታይም አንፃር ትክክለኛ እንትን አይደለም እና ዞሮ ዞሮ ከዲፕሎማሲ አንፃር ከውጭ ግንኙነት አንፃር ውድቀት ነው ማየው ጀነራሊ ማለት ነው። በዚህ አጋጣሚ ከመሰናበቴ በፊት አንድ አሳዛኝ ዜና አሁን የሰማሁት አለ። ወላይታ አካባቢ በመሬት ናዳ ዛሬም ሰዎች በርካታ ሰዎች ሞቷል የሚባል ዜና በውስጥ ሰዎች ልከውልኝ አንብቤያለሁ። 11 ሰዎች ሞቷል የተባለው እና ካውኮሻ ወረዳ በጣም አዝናለሁ። ይሄ መቅረት የሚችል ነው። ምክንያቱም ከዚህ በፊትም ተመሳሳይ ናዳ በጎፋም ከዛም በኋላ በወላይታ ተከስቶ እንደነበር አስታውሳለሁ እና መንግስት ያን በማየት እንኳን ማስተካከያ እርምጃዎችን መውሰድ ነበረበት ብዬ ነው ማምነው። እና ያው ችግኝ ባለመትከላችሁ ነው የሞታችሁ ሊል ይችላል አብይ አህመድ። ግን እኔ የወገኖቼ ሞት በጣም በእውነት አዝኛለሁ፣ በጣም አዝናለሁ። መጽናናት ይሁንላቸው። የዞኑ እና የክልል መንግስታት ደግሞ ይህንን በቂ ተገቢውን ትኩረት ሰጥቶ ዜጎችን ካሉበት ችግር ለማውጣት ተመሳሳይ ደግሞ አደጋዎች እንዳይከሰቱ ከማድረግ አንጻር ኃላፊነታቸውን እንዲወጡ ጥሪን ለማድረግ እፈልጋለሁ። አመሰግናለሁ። አመሰግናለሁ አሹንም አመሰግናለሁ እጅግ አድርጌ። መጨረሻ ታም ከዚህ ከመጨረሻ ጥያቄ አንጻር እስኪ ዘላቂ ወዳጅነት የመሰረትንባቸው ሀገሮች አሉ ወይ? አሁን እሱ ከውጭ ዲፕሎማሲ አንጻር እንግዲህ አንዱ ጥያቄ ዘላቂ ወዳጅነት የመሰረትንባቸው ሀገሮች እንዳሉ አድርጎ ነው ያቀረበላቸው። ለምሳሌ እንደ ተባበሩት አረብ ኤምሬቶች ሊሆን ይችላል፣ ቱርክ ሊሆን ይችላል፣ ሌላም አይዶን ነው ዲዛይን ነገሮች ሊጠቃቀስ ይችላል። እና እስኪ ከውጭ ግንኙነት አንጻር በአጭር ደቂቃ እስኪ የሚጨምረው ነገር ካለ ታም በአጭር ደቂቃ የምለው የኢትዮጵያ ዲፕሎማሲያዊ ሁኔታ አቅጣጫውን ቀይሯል፣ ወደ ብሪክስ ማለት ነው። ኦኬ፣ ጥሩ ነው ወይ መጥፎ መተንተን ይቻላል። ለምሳሌ ኮምፔር የምናደርገው በፊት ከነበረው መንግስት ነው። በፊት የነበረው መንግስት በዲፕሎማሲያዊ ፖሊሲ እኔ ከዚህ በፊትም በሚያወራው የኢህአዴግ ጠንካራ ጎኑ ፎሬን ፖሊሲ ነው። በጣም የሚገርም ነው። ፎሬን ፖሊሲያቸው በጣም ስትሮንግ ነው፣ እየተሳካም ነበር በጊዜ ሌሎች ነገሮቹ ነገር ውስጥ ያለውን መተቻት እንችላለን። ፎሬን ፖሊሲ ለምንድን ነው ጠንካራ የሆነው ካልከኝ፣ አሜሪካና ምስራቁ ዓለም ኢንክሉዲንግ ራሽያ ኤንድ ቻይና በተወሰነ ነገር ላይ ኮምፒታንት ናቸው። እርስ በራሳቸው አንዱ ሌላውን ጥሎ ለመሄድ የሚያደርጉት ጥረት ያላቸው ናቸው። ወታደራዊ ዝግጅት፣ ኢኮኖሚ ከፍተኛ ቀውስ፣ በሁለቱም ሀገራት ከፍተኛ ኮምፒቲሽን አለ። የኢህአዴግ መንግስት መሀል ላይ ነው የቆመው። የኢህአዴግ መንግስት ሲያስብ የነበረው እኔ አገር ውስጥ ለሚያደርጋቸው ኢኮኖሚክ ሪፎርሞች እና ወታደራዊ እርዳታዎች አንድ ምዕራፍ ወደፊት እንዲሄድ የሚገፋውን ሁሉ አስተናግዳለሁ በማለት ከአሜሪካም ጋር ከቻይናም ጋር እኩል ይሰራ ነበር። ሁለት በሚቃረኑ ኃይሎች መካከል ቆሞ
ከሁለቱም የሚያስፈልጋቸው ነገር ያገኛ ከአሜሪካ የወታደር ዳታ የወታደር ሴኩሪቲ ባጀት ዲጎማ ያገኝ ነበር እንደና ሶማሊያን ለማውራር ሌሎች ሰላም አስከባሪ ኃይሎቹን ለማላክ ከዩናይትድ ኔሽን ከተላዩ እንትኖች ጋር በመተባበር ጥሩ ገንዘብ ያገኝ ነበር ኦኬ ከና ቻይና ጋር ደግሞ በኢኮኖሚ ጥምረት ለምን ወርልድ ባንክ እና IMF ወይ ምራባውያን በተለይ ለአፍሪካ እና ለዳ ሀገራት ያላቸው ፖሊሲያቸው እጅግ የሚጎዳ የማይጠቅም ከመሆኑ ጋር ተያይዞ ይሄንን ፖሊሲያቸውን ወደ ምስራቅ ነው ያዘወሩት ስለዚህ ከቻይና ጋር የኢኮኖሚ ትስስራቸው ፕሮጀክቶቹን መጥቶ እንደሰሩ እድል መስጣታቸው እንደውም የአፍሪካ መግቢያ በሬትን ነበር ቻይና ስለዚህ ከሁለቱም ማይል ጋር አብሮ ይሰራ ነበር ከቅርብ ጊዜ ወዲህ በተለይ ከትግራይ ጦርነት በኋላ ካሜራው ዓለም ጋር ተቆራረጠ በጣም በሚያሳዝን ሁኔታ አጓ አንዱ ምሳሌ አጓ በነግራችን ላይ በኢትዮጵያ ውስጥ የተመረቱ ምርቶች እዚህ አሜሪካ ውስጥ በቀጥታ ገበያ ውስጥ እናገኝ ነበር የተለያዩ ልብሶችን የጨርቃ ጨርቅ ውጤቶችን ይሄ ከፍተኛ የዶላር ምንዛሬን ሲያስገኝ ነበረው እዚህ በዶላር የሚላከው ዶላር ብቻ አይደለም አገር ቤት ደግሞ ብዙ የስራ እድል ይፈጥራል ለምን ማርኬቱ እየሰፋ ሲመጣ አገር ቤት የስራ እድል ይፈጥራል ለመንግስት ደግሞ ፍሬሽ ዶላር ያስገባል ከዚህ ጋር ተቆራረጠ እሺ አሜሪካ በዛ ጊዜ የወሰደችው አርሚጃስ ሊስተት ነው እንበል በኋላ ግን በሚራባውያን መካከለ ያለው ጥያቄያቸው ኢትዮጵያ መንግስት አገርን ያገርን ሰላም ከመስጠበቅ አቋያ ከሰብአዊ መብት አያያዝ ጉዳይ ጋር ተያይዞ ብዙ ጥያቄ አላቸው ብዙ ትችትም አላቸው ከዚህ ካሜራው ዓለም እየወጣ ነው መንግስት ወደ ምስራቅ እየሄዳ ነው አንዳንድ ሰው ምን ችግር አለ ብሪክስ መግባታችን እኮ በጣም ጥሩ ነው ይላሉ አዎ የብሪክስን አቅጣጫ ዲ ዶላራይዜሽን ነው አጀንዳቸው አይደል ዶላርን ማውጣት ነው ይቻላል አይቻልም እሱ ሌላ ክርክር ነው ግን አጀንዳቸው ዲ ዶላራይዜሽን እና አዲስ ካረንሲን መፍጠር አጀንዳ አላቸው Do you think America ቆመ የሚታይ መስላል? I don't think so. ምክንያቱም በአሜሪካ ጎሮሮ ላይ እንደመቆም ነው። ይሁን በሌላ ዓለም ያለውን ኃይል አሜሪካ በቀጥታም በተዘዋዋሪ አምበርኪካ ለራሷ ጥቅም ነው የምትጠቀመው። እነማ እና ራሳቸው ያቃሉ። ስለዚህ በጥቅማቸው ላይ ከሚያሰሩ ሰዎች ጋር በጀርባ ሲትድ ጦርን ላትልክ ትችላለች ግን ትጎዳናለች እኛ አየ ብሪክስ መግባታችን ጥሩ ነው እኔ አሁን ተቃውሞ አይደለም ግን ጥቅሙንና ኪሳራውን በደም ካልኩሌት ማድረግ አለብን እነት ቻይናንና ራሽያን በአሜሪካና በእንግሊዝ በአየርላንድ በጀርመን በጣሊያን ቦታ ማስቀመጥ ይቻላል አይ ዶንት ቲንክ ሶ ብዙ አበሾች ሚስ ያረጋሉ በጣም የሚገርመኝ የራሽያ መንግስት ዩክሬንን መውረሩን ብዙ ሰዎች ይደግፋሉ ዩክሬን ራሷን የቻለች ሀገር ነች ከዩናይትድ ኔሽን ከኔቶ ፓወር ጋር መቃመር የሷ መብቷ ነው ኦኬ ስጋት አለኝ ካለ የራሻ መንግስት መጣሉ ሎጂኩ ብዙ አበሾች የሚያነሱትን እዚቹ ለማጥቃት ነው ስጋት አለኝ ኔቶ ወደኔ እየተጠጋ ነው ካለ መታጠቅ ነው ድንበራቸው እንዳይጠጋ በደም መታጠቅ መሳሪያዎቹን ማምረት ወታደራዊ ማሰልጠን እንዳይጣጉ ማድረግ እንጂ የጎረቤት ሀገር ወይ ሌላ ቤት ሄደ ቡና ፍጥጣ አለቀልብል በጣም ከባድ ፈተና ይሄ ዘመናዊ ባርነት ነው ይሄንን በተለያየ ነገር ልንገልጻቸው እንችላለን ወይ የምራባውያን ሴራ ነው ምናምን እሱ ሴራነቱን እንመጣለን ያው ሴራነቱ ላይ ምንም ጥያቄ የለኝም ግን አትሊስት በራሻና በዚህ ቦታ ሆነ ቢትቆም ኤርትራ እኮ ኢትዮጵያን ዩናይትድ ኔሽን አትሪማ እንደማረት እኮ ነው ዩናይትድ ኔሽን ሄደ አባል ቢትሆን አለቀልብትል እንዴት ትበሳጫላችሁ ከባድ ነው በዚህ አይነት ሎጂክ ውስጥ ነው ያለው ያ ብቻ አይደለም በአመት አሜሪካ ምን ያክል ድጋፍ ነው ምራባውያን ለኢትዮጵያ የሚሰጡት እኛን እዚህ መሸከማቸውን ተው ምን ያክል ኢትዮጵያውያን ቻይና ውስጥ ስራ አግኝተው የሚሰራው ከቻይና ምን ያክል ካረንሲ በኢትዮጵያ ሪሚታንስ ይገባል ከራሽያስ ምን ያክል ኢትዮጵያውያን እዛ ሀገር አሉ ምን ያክል የስራ እድል አላቸው እኩልነት አላቸው እዛ ሀገር ውስጥ ከተማን ካውንቲን ማስተዳደር ይችላሉ ቢወዳደሩ ኢሪሚታንስ ከቻይና መላክ ይመጣል ለኢትዮጵያ ከዚህ አንጻሩ መታየት አለበት ነገር ምራባውያን የተሸከሙት የኢትዮጵያን ቁጥር ምን ያክል ነው በእውነት በመቶ ሺዎች በምራባለ ውስጥ እንዲ አገራችን ከአገራችን እንደው በበለጠ እኔ አገሬ
ብዙ ኢትዮጵያን አገር በአገራቸው ቢኖሩ እንደዛ አይኖሩ በነጻነታቸው በሰብአዊነታቸው በኢኮኖሚ ነጻነታቸው ተከብሮ ልጆቻቸው በወደዱት ትምህርት ቤት ያስተማሩ ቢኖሩበት አገር ነው። ይሄንን ጥቅም መንካት ማለት የኢትዮጵያን ጥቅምንም መንካት ነው። ስለዚህ ምስራቆች ምዕራባውያን የተሸከሙትን ያክል ይሸከሙናል ወይ? ትልቁ ጥያቄ ምዕራባውያን የኢትዮጵያን ዲያስፖራን የተሸከሙን ያክል በኢሚታንስ ከይታ ጋር ነው ሁሉ ብር የሚገባው ኢትዮጵያ ውስጥ ከአውሮፓ ከአሜሪካ ነው ወይስ ከቻይና እና ከራሽያ? ይህን ሁሉ የሚያሰለው ነው። ይህን ሁሉ ማስራት አለብን። ብሪክስን ስንሄድ ሜክ ሹር ከነዚህ ምዕራባውያን ጋር በማያጋጭ መንገድ፣ ምክንያቱም ከሁለቱም ማትረፍ እንጂ ግጭት አያስፈልገንም እኛ። አያ እንቁላል ያዛ ሰው ከሰው ጋር አይጣለም ብያለሁ። እኛ በትንሽ ነገር የምንጎዳ ችግር ውስጥ ነን ያለነው። አንድ በሯን ቢዘጉ ለሴ የቡና ኤክስፖርትን አይቀበልም ብል የአሜሪካ መንግስት ምን ልለው እንደሚችል ግልጽ ነው። ቻይና ወስደ ቢሸጥ ያዋጣል ወይ? ራሽያ ያንን ቦታ ትተካለች? አይ ዶንት ቲንክ ሶ። ስለዚህ አገራችን ለራሳችን በሚጠቅሙ መልክ ነው ማዝ አለብን። ከአሜሪካ ጋር ከራሽያም ጋር ለሀገራችን በሚጠቅም መልኩ መታሰብ አለበት እንጂ ብሪክስ በአንድ ጊዜ የዶላርን ዲዶላራይዜሽንን ፕሮጀክት ይጨርሳል ብለህ አታስብ። ምዕራባውያን ፊታቸውን አላዞሩም ገና። አውሮፓ እየከሰመች ነው አውቃለሁ። ኢኮኖሚዋ ከባድ እየሆነ ነው። አሜሪካ ላይም ቻሌንጅ አለ። አሁን አሜሪካ ውስጥ ያለው ኮንዘርቫቲቭ መንግስት ሲመጣ ትራምፕ አሸንፎ ይችን ምርጫ ከመጣ ምን ሊያደርግ እንደሚችል ገምተን በቀላሉ የምትወጣ አይሆንም። ስለዚህ ባላንሱን ሚስ ማድረግ የለብንም ኤኒታይም እንዲያገር ኦኬ ወደ ጎረቤቶቻችን እንምጣ። ዲፕሎማሲ ስንል ሁሉንም ስለምነካ የኢህአዴግ መንግስት ምንድነው ሲከተል የነበረው? የደርግ መንግስትስ ምን ሲከተል ነበር? ከጎረቤቶቻችን ጋር የቅርብ ጊዜ የኢህአዴግን ብታነሳ ከጅቡቲ ጋር የቅርብ ትስስር ነበረ። ለምን? ላንቃችን ነው ጅቡቲ። ወደብ ጉዳይ ቆመ ማለት ኢትዮጵያ ውስጥ ብዙ ነገር ሳይሆን ሁሉም ነገር ይቆማል። ስለዚህ ከጅቡቲ ጋር የነበረን ዲፕሎማሲያዊ ግንኙነት በእኩልነትና በወንድማማችነት የተመሰረተ ብቻ ሳይሆን የኢኮኖሚ ትስስርም ነበረን። እኛም ማብራት ሰጥተናል፣ ውሃን ከኛ ይጠጣሉ። አየህ፣ የእነሱን የተማረን ኃይል እስከ ድሬዳዋ ዩኒቨርሲቲ እስከ አዲስ አበባ ዩኒቨርሲቲ መጥቶ እንዲማሩ አድርገናል። ስለዚህ አገራችን ብሎ ፊል እንዲያደርጉና ዲፔንደንሲያቸውን በእኛ ላይ ብቻ እንዲያደርጉ እየሰራን ነበር። ለምን? የሆነ ቦታ ላይ ኢትዮጵያ የሆነ ነገር ብታቆም ጅቡቲ መኖር አልችልም እስክትል ድረስ ተጀምሮ ነበር። አሁን ከጅቡቲ ጋር ያለው ሰጣ ገባ ምን እንደሆነ የሚታወቁት ነው። ሱዳንን በጣም በሚገርም ሁኔታ ከግብፅ ነጥለን አወጥተን በኢትዮጵያ ጎን ሆና እንድትከራከር አድርገን ነበር። ይህ ጠንካራ ጎናቸው ነው የኢህአዴጎች። ይህን መቀበል ነበረብን። ያለ ምንም ማሻሻ እኛ ከዛ የተሻለ ነው መሄድ የነበረብን። ከዛ የተሻለ ለመሄድ ኤርትራ ይለው ነበር። ድሮ ሱዳን ለእኛ ከሰረች፣ ጅቡቲ ለእኛ ከሰረች፣ የብልጽግና መንግስት እንደመጣ ኤርትራን ጨምሮ ቢሆን ኖሮ ሙሉ ይሆን ነበር። የኢህአዴግ ደካማ ጎኖ የነበረው ኤርትራን አለመጨመሩ ነው። ሱዳንንም አጠን፣ ኤርትራንም አጠን፣ ከጅቡቲ ሰጣ ገባ ውስጥ ነን፣ ሶማሊያን አጠን። ጭራሽ ግብፅ በደቡብ ሱዳን፣ በሰሜን ሱዳን፣ በሶማሊያ፣ በኤርትራ በኩል አፈነችን መጣ። አሁን ሰዎች ጦርነት አለመታወጁን ነው የሚያስበው። ሳይኮሎጂካልስ የስነ ልቦና ጫናስ? ግብፅ እስከዚህ ድረስ እስከ ሱሪያችን ድረስ ወርዳ ከጭንቅላት እስከ ሱሪ በሙሉ አጥራ እንድትይዘን ስነ ልቦናችን አስባችሁታል? ተከበናል። የግድ ሚሳይል እስኪተኩስ መጠበቅ አለብን? ይህንን ሁሉ አገር አስፈቅዳ መጣች። ማን ቀረስ ንገሩ። ስለዚህ ይሄ የስነ ልቦና ጫና የሚፈጥር ነገር ነው። ኢትዮጵያ እንደተከበበች ነው የሚያየው። ይሄ ዲፕሎማሲ ውድቀት ነው ለኔ። ሱዳን ለግብፅ ወታደር ሜዳ ሲሰጥ ተሸንፈናል። ሱዳን ኢትዮጵያን ከግምት ውስጥ አላስገባችም። ደቡብ ሱዳን ተመሳሳይ ነገር፣ የኔን የወታደር ለግብፅ ቦታ ቢሰጥ ከኢትዮጵያ ጋር ያጣለኛል ብላ ቀኝም ግራም አላለችም። ቢጣለም ባልጣለም የሚጠቅም ነገር የለም ብላ ወስናለች። ስለሆነም ለግብፅ ሰጠች። ሶማሊያ ጋር እንሄድ፣ ከወደብ ጋር ተያይዞ ነው ችግሩ። እሱ ብዙ አከራካሪ ነገር አለው። ሶማሊያ ከግብፅ ጋር መስራቷ ለእኛ የሚጠቅመው ጥቅም የለንም፣ እንደውም ጉዳት ነው አይደል? ማስቆም መቻል ነበረብን፣ አት ኤኒ ኮስት።
አያ ስለዚህ በዲፕሎማሲያው ይኔ የብልጽግና መንግስት ወነት ከመታቻቸው በፍጹም ከማይዋጡልኝ ነገሮች አንዱ የፎሬን ፖሊሲ ነው የተሸነፈ ፎሬን ፖሊሲ ነው ያለ you believe it or no የተሸነፈ ሶማሊያ ላንድን አንድን ግዛት ለማያዝ ለማትረፍ ከሱ ጋር አብራ ለማስራት አጠቃላይ ዙራን በሙሉ ማጣት ማለት ይሄ ቴክኒካል ፎሬን ፖሊሲ አይደለም አም ቴሊንግ ዩ ወደብን ለማግኘት የምትሄድበት ምርቀት በምንም ሂሳብ ወደብን እስቲናገኝ ወደብን ግን ልታገኝ ብዙ ኮስት ልትከፍል ነው ነገሮቹ አልተሳካቱም እንጂ ግብጽ በኤርትራ በሁለቱም ሱዳንና በሶማሊያ ባላት ኃይል ብቻ እኛን ማስጨነቅ ትችላለች ቀጥታ ባትዋጋኝ በብዙ መንገድ ማስጨነቅ ትችላለች ይሄንን በመፍቀዳችን ተሸንፈናል ሱዳንን እኮ የኛ አርገን እኮ ይዘን ነበር በግድቡ ጉዳይ እኮ ከኛ በላይ ግብጽን ቀጥ አርጋ ያዘች እኮ ሱዳን ነበረች ይሄንን ማሸነፋችንን መቀበል አለብን ፎሬን ፖሊሲ የሚባል ነገር ላይ የተሸነፈነን ብሪክስ በነገራችን ላይ አሁን ኢትዮጵያ ያላትን ፐርፎርማንስ ነው ላሉ ይሁን ብሪክስ የሂንድን ግብጽ የሂንድን ህዝብ ዛት ነው የቻይና የብራዚል 250 ሚሊዮን ህዝብ ደቡብ አፍሪካ በጣም ስትሮንግ ኢኮኖሚ ኮሪያ በጣም ስትሮንግ ኢኮኖሚ ነው አይደል እነዚህ ሀገራት የኢትዮጵያን ህዝብ ያያሉ እንጂ ያምራር ብቃትን አይደለም በኢትዮጵያ ውስጥ በጣም በፍጥነት ያደጋለው ኢኮኖሚና የተረጋጋ ፖለቲካ ስላላቸው አይደለም ኖ ኢትዮጵያ ከፍተኛ ማርኬት ነች ፕሮዳክታቸውን ኢትዮጵያ ማድረስ ይፈልጋሉ ወደ ኢትዮጵያ መቅረብ ይፈልጋሉ ለራሳቸው ጥቅም ስሉ ስለዚህ ላፋረጉ እንጂ በፐርፎርማንስ የተሻለ ሀገር ስለሆነ አይደለም ስለዚህ በፎሬን ፖሊሲ ምክንያት ብዙ መሄድ ያለበት ምራፍ አለ መንግስት እንደዛ አርገይ ነው የሚደመድመው ጃክ እሺ ጅጋርጌ አመሰግናለሁ እንግዲህ በዛሬው ውይይታችን ትኩረት ያደረግነው የብልጽግናው ስርዓት ካድሬዎቹን ለማሰልጠን የህልም ጉልበት ለእምርታዊ እድገት በሚል ርዕስ የሰጠው ስልጠና ላይ ለካድሬዎቹ 27 ጥያቄዎችን አቅርቦ ነበር እነኚህም ጥያቄዎች በጸጥታ በኢኮኖሚ በፖለቲካ እንዲሁም በውጭ ግንኙነት ጉዳይ ያጠነጠኑ ስለነበሩ የኛ መልከታ ምንድነው በእነሱ ቦታ ሆነን ብንመለስ ከነባራዊ ሁኔታ ጋር ይታረቅልናል ወይ ኢትዮጵያ ካለችበት ተጨባጭ ሁኔታ አንጻር ዴታ ያለው በመለው ላይ ነው ውይይት ያደረግነው ከዶክተር ታመነ አዲሴ ጋር ይህ የፌደራሊዝም ተመራማሪ ተቀማጭነታቸውን በአሜሪካ ሀገር ያደረጉ እንደዚሁም አቶ አሸናፊ አብርሃም ተቀማጭነታቸውን በአገር አሜሪካ ያደረጉ የሰብአዊ መብት ተሟጋችና የፖለቲካ ተንታኝ ናቸው ከኛ ቆይታ ያደረጉት በአድማጭ ተመልካቾቻችን ስም ሁለታችሁንም እንግዶችን በጣም አመሰግናችኋለሁ እንግዲህ ከኛ ቆይታ አድርጋችሁ ሐሳብ አሳይ በመስጠት ተባብራችሁን የኦርቢት ሚዲያ አውትሌት በሰዎች እጅግ አድርገን እናመሰግናለን የዛሬው ዝግጅታችን በዚሁ የተጠናቀቀ ይሆናል በሌላ የኦርቢት ልዩ ዝግጅት እስከምንገናኝ ድረስ ቸርን ሰንብት ቻው